መናገር ይችላል እሱን መገዳደር የምትችለው ከብተ አውርተ ዲያሎግ አድርገህ ነው እንጂ እንደዚህ ማለት አይቻል እና እንዴት ነው ምናምን ያላችሁኝ በእኔ እይታ አያና የሚባለው ሁለት ሶስት አራት ጊዜ አይቻለሁ ብቻውንም ከፍቶ አይቻለሁ የሚያራርቅ አይደለም ኢትዮጵያውያንን የሚያቀራርብ ከሌሎቹ የኦሮሞ ኦሮሞቹንም ማጣት አይፈልግም ኦሮሞቹን ማጣት አይፈልግም ኦሮሞቹን ማጣት በማይፈልግበት መልኩ ለኦሮሞቹ የሚነግረው መልእክት አቋዋለሁ እኔ አቋዋ ለኔ ይገባኛል ለሌላው ባይገባው ኦሮምኛ የሚናገራቸውንም ሰምቻቸዋለሁ ሆኖም ግን እንደዚያም ሆኖ ግን የአማርኛ ተናጋሪዎቹን ሁሉንም ኢትዮጵያውያን ደግሞ የሚገፋ የሚያርቅ የሚሰድብ የሚያንቋሽሽ የሚያዋርድ አይደለም ሆኖም አላገኘሁትም እቺ ከኦሮሞ አክቲቪስቶች ውስጥ ያለችዋ ትግሬን በጣም አቅርቦ በጣም ወዳጅ አድርጎ ለትግሬ በጣም የተቆረቆረ መስሎ የትግሬን አንጀት መብላትም አለችበት ትግሬን አፍንጫውን ብሎ ከኦሮሚያ ምድር ከኢትዮጵያ ፖለቲካ ያስወጣው የኦሮሞ ፖለቲከኛ መሆኑን ዘንግተው አሁን ዛሬ ከአማራ ጋር ችግር ስላለ ትግሬን በምላስ ጅዶ የማቅረብ ነገር አይቻለም ያም ሆነ ይህ ግን በንግግር ነው ጉልበት የለው ዱላ የለው ጥይት የለው በንግግር ስለሆነ አያናንም ገለቶ የሚቦ እንደናንተ አይነት ወደዚህ ከመጣ የውይይት የምን በር ይከፍታል እንጂ ምንም የሚያመጣው ነገር የለም በንግግር የማይፈታ ነገር የለም ለአያናም ለቴዲ አዋሳም ምስጋናዬ ከፍ ያለ ነው ሌሎቹን እንግዲህ ምንም የጠየቃችሁኝ ጥያቄ የለም የምመልሰውም የለም አቋሙን ነግሬያቸዋል ሰዎቹ ሰይጣንም ይሁኑ ምን ግን አደባባይ ወጥተው ይናገሩ ሰው ካልተናገረ አይወጣለትም ካልተናገረ አይወጣለትም ሰው ይናገር ይምጣ መነጋገር ስለተጀመረ እንዳልክ የሚባል ልጅ አለ እንዳልክ የሚባል የጋሙ ጎፋ ልጅ ይሁን የምናምን የኦሮሞ ጥገኛ ሆኖ ኦሮሞን ታኮ ሌላውን ብሔር በመስደብ በማንቋሸሽ ምናምን ግን አሁን እሱ ላይ ነው የጠበበው ኦሮሞዎቹ ተነስተው ልክ እያስገቡት ነው እረፍ እዛ ራስህ እንጂ ለተቀመጠ ወላይታዎቹም ደግሞ ስነ ስርዓት ያዝ እያሉት ነው መነጋገር ሲመጣ ውይይት ሲበ ቆሻሻው እየተንጓለለ ይመጣል እየተንጓለለ ፍጥጥ ብሎ ይመጣል ቁጭ ይላል ያን ገፍቶ ዞር በለ ማለት ይመቻል ማለት ነው አቃጥሮ ለመኖር አይመችም እውቀት ሲኖር የእውቀት ሰዎች ሲመጡ መናገር የሚችሉ ሰዎች ሲመጡ ከነ ተንኮላቸውም ይምጡ ውስጣቸውን መርዝ ቀብረው ላያቸውን ወርቅ አድርገው ማር አድርገው ይምጡ ከመጡ በኋላ ግን እንትን የምንለው ነገር በጣም እንትን ይላል ማለት ነው በተረፈ ሌላ ሌላ ነገሩን እንግዲህ ልጆቹ ሲመጡ እንነጋገራለን ሁላችሁንም ወዳችኋለሁ ሁላችሁንም አከብራችኋለሁ 1.2 ሚሊዮን ሰው ቀላል አይደለም ታብታብ አድርጎ 1.2 ሚሊዮን ሰው ቀላል አይደለም 3500 600 ሰው ቁጭ ብሎ እየጠበቀኝ ነው ስለዚህ አጠር ያለች ጸሎታችን እናደርግና እንገባለን ወንድማችን አኪላ ወንድማችን ማን ነው ስሙ ዩሪ ተዘጋጅታችሁ ጠብቁን ጸሎት እናድርግ ጸሎት አይቀርም ጸሎታችን አይቀርም አንድ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በሰላም የዋለ አምላክ በሰላም ያሳድረን ማህሪ አምላክ ይማረን ይቅር ይበለን አንድም ሁለትም ሆናችሁ በስሜ የተሰበሰቡ የመካከላችሁ ሶስተኛው ይገኛል ያለ አምላካችን በመካከላችን ተገኝቶ የምንነጋገረውን ነገር ለፍሬ ለቁም ነገር ያብቃልን ሀገራችንን ኢትዮጵያን መሐሏን ገነት ዳሯን እሳት ያድርግልን ሰውን ከስደት ሀገሩንም ህዝቡንም ከጥፋት ያድንልን በሰላም ያለ ሰላም እንዲያሳድረን አሜን አቡነ ዘሰማያት ይትቀደስ ስምከ ምጻእ መንግሥትከ ይትቀደስ በሰማይ ከማወር ሲዛይን ዘመና ከዛ በሬታ ባነ ጊዜ ውስጥ ተመስሎ አላለ ነው አላለ ነው ሁሉ ጊዜ ወዲያ ጌታ መንግሥት ያለ ባላለ ማለት በሰላም ቅዱስ ገብርኤል መላከው ጌታ ማርያም ሰላም ለኪት ነው እና ጌታ ወዲያ ጌታ መንግሥት ያለ ሰላም ለኪት ወርክታን ዲማን ሶሩ ፈቀርስ ኪታ ፈሲ ፈሲ ተወም ለተሰካ ጋር ይሳለ ሰላም ለታፍቆ ለኢየሱስ ክርስቶስ ከ
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ አሜን። ይቅርታ እንግዲህ ፕሮቴስታንት ወንድሞቻችን እህቶቻችን ሙስሊም ወንድሞቻችን እህቶቻችን እኔ ጸሎት ሳደርግ ዞር በሉ ለማለት ሳልል ስለመጣው በጣም ይቅርታ ግን ያው ያያያችሁ ነው ባንድ ጊዜ ዘጭ ሲል ከ3300 6500 200 ሰው ያው ዞር ዞር ብሏል የግግዴታ ስለሌለባቸው ማለት ነው አሁን መጨመር መግባት ትችላላችሁ ማለት ነው እግዲህ ዛሬ እስቲ ከመጡ አያለው እሺ ብራቮ አኪላ መጥቷል እመጣለሁ ወደ ውይይታችን ከመግባታችን በፊት ጥያቄ ያላችሁ ሰዎች በቴሌግራሜ ላይ አኪላ መጠየቅ ያለበት እኔና እሱ ወደ ወይም ዩሪ መጠየቅ ያለበት የምትሉትን በቴሌግራም ወይም በዋትስአፕ በውስጥ መስመር መጠየቅ ትችላላችሁ ማለት ነው ከዛ በኋላ እነሱም ሲገቡ እንጠይቃለን ውይይት ለዘላለም ይኑር ውይይት ለዘላለም ይኑር ከመወያየት ነው ሁሉ ነገር የሚመጣው ማለት ነው የሚመጣው ማለት ነው ከዛ በፊት የጎጃምን የመረጃ ሰጣቸዋለሁ ጎጃም በብዙ አይነት ችግር ነው ያለው ነገር ግን ደግሞ በሚገርም ሁኔታ ደስ የሚል ነገር የምነግራችሁ በቴሌግራም በደንብ አስቀምጥላችኋለሁ ጎጃሞችን በጣም እናገር ነበር ወዳጆች አልተቀየሙኝም ብዙ ልጆች አሉ ብዙ እንትሮች አሉ እኔ አልተቀየሙኝም ግን ለማነሳሳት ነበር እንደዛ ጮሄ ነበርው ለካስ ጎጃም መለኛ ነው በእውነት በጣም በሚገርም ሁኔታ መለኛ ነው እነሱ ሲዘጋጁ ኖር ነበር ለካስ የከረሙት ሲዘጋጁ ነበር ይሄ ቀን እንደሚመጣ አውቀው ነበር ሲዘጋጁ የነበረው አንድ ጊዜ ኦኬ ከመከላከያ የመጣ መልእክት ስለሆነ ከነዛ ከወፎች አንዱ ያመጣው መልእክት ስለሆነ ይሄንን ንገር ስላለኝ እነግራለሁ ድሮንን በተመለከተ ንገር ያለኝን እነግራለሁ ማለት ነው ከዛ ፊት ግን የጎጃምን ነግሬያችሁ ልለፍ የአብዛኛው እንግዲህ እውነት ነው የምንነጋገረው አብዛኛው የሚመጣውን መከራ እያወቀ ዳተኛ ነበር ግን ይታይ ነበር እና የብዙ አማራ ወይም ጎንደርን ተስፋ ያላደረገ የለም ወይም ደግሞ ሸዋ አካባቢም ብልጭ የሚል ነገር ስላለ ከሁሉም ግን በኋላ ዘግይቶ ቢጀመርም ወሎ አካባቢ ታየው ስላለ
አማራ የመጠቃት እንትኑ ኪሳራው ዝቅ ይላል ብለን ነበር ጎጃም ግን ጻጥ ያለ ስለነበር ግራ ይገባ ነበር ለካስ እነሱ ኋላ ላይ ዘግይቼ እንደሰማሁት ከሆነ አስቀድመው ስለአወቁ የጦር መሳሪያ ሲሰበስቡ የጦር መሳሪያ ሲያስገቡ ተተኳሽ ሲያስገቡ ችግሩን እንደሚመጣ ስለተነገራቸው ሌት ተቀን ረፍት ሳይሰጡ ረፍት ሳያገኙ ሲሰሩ እንደኖሩ ሰማው ማለት ነው። በቅርብ ነው የምሰማው። በጣም ከማቃቸው ከማምናቸው ከቅርብ ሰዎች ለምሳሌ አቶ ደሳለኝ ጣሰው የሚባል የአማራ አሁን ስልጣን የያዘ ሰው ከወያኔ ጋር በነበረው ጦርነት ከወያኔ የተማረከውን መሳሪያ አምጥቶ የሸጠው ለጎጃሞችና ለእንፍራንዝ አካባቢ ላሉ ሙስሊሞች ነው ያስታጠቀው የሸጠው ማለት ነው። እና ለመሳሪያው የገዙት ደግሞ ጎጃሚዎች ነበሩ። የጎጃም አማራ ነበር የገዛው። የጎጃም ገንዘባቸውን አውጥተው ውጭ አሉ ተነጋግረው አምጥተዋል። እነሱ ለህዝብ አላወሩም እንጂ ለካስ የሚመጣውን መከራ አይተውታል፣ ገምግመውታል፣ ደርሰውበታል። ምክንያቱም ደግሞ ጎጃምም አማራ በአጠቃላይ ኢትዮጵያ በአጠቃላይ ያሉ ኦርቶዶክሳውያን አባቶች የታወቁ ናቸው። በዚህ ሁሉም ቅድስናው የሚነፈጋል። እዛ አባቶች ይናገራሉ። የሚመጣው ነገር ስለሚሏቸው ልጆቻቸውም ሰምተው መሳሪያውን ይዘዋል። ከወያኔ ጋር በነበረውም ጦርነት ያንን ሸሸሙቷል። እዚህ የተዘጋጁ ነበሩ። ከባድ መሳሪያ ሳይቀር ሸምተዋል። የሸጡላቸው ሰዎች ደግሞ አሁን ስልጣን ላይ ያሉ ሰዎች ናቸው። እነ አቶ ደሳለኝ ጣሰው ለጎንደር ላሉት ፍራንሶች ለሙስሊሞቹ የሸጡት ከአማራ ጋር ጦርነት እንዲገቡ አስቦ በሴራ ፖለቲካ ነበር የሸጠው አቶ ደሳለኝ ጣሰው ማለት ነው። አቶ ደሳለኝ አሁን ሲሰማ ይደነግጣል። እንደውም መንግስትም ይዞት ነበረ። ነገር ግን ኋላ ላይ ነው የፈቱት። ጎጃሞችን ግን በደንብ ያስታጠቀው አቶ ደሳለኝ ጣሰው ነው። እሱም ይሄ ይመጣል ብሎ አይደለም፣ ገንዘቡን ስለሚፈልግ እያወጣ ሰጥቷቸዋል። ከውጭ ሳይቀር የገባ መሳሪያ ላባቸውን እንጥፍ አድርገው የጤፍ ሽያጫቸውን አውጥተው ተዘጋጅተዋል። ጎጃሞች ወሬ ሳያወሩ እኔ ራሴ እስካፍር ድረስ እኔ ለቀስ እንደው በቃ እኔ በእኔ ቤት ነቅቼ ሞቻል። በእኔ ቤት በቃ ነቅቼ ሞቼ እነሱን ማንቃቴ ነው። ነገር ግን ጎጃም ጥበበኛ፣ ጎጃም መለኛ ዘጭ አድርጎ ይዞ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን፣ ከገበሬ እስከ ገጠር፣ ከከተማ እስከ ምን ግጥም አድርጎ ይዟል ማለት ነው። ጎጃም ውስጥ ይሄ ሲመጣ ያልተሰሩ ስራዎች ደግሞ ነበሩ። ግን ይመጣሉ ተብሎ የሚታሰቡ የሚታወቁ ነገሮችም ነበሩ። ይሄ ምንድን ነው? መንግስቱ ሲነቃ መንግስቱ የጎጃም ሁኔታ ሲጠነክርበት የሚመዛቸው ካርዶች አሉ። ይሄም አገው ነው፣ ሁለተኛ ኦሮሞ ነው፣ ሶስተኛ የብአዴን ፋኖዎች አሉ፣ አራተኛ መከላከያው ራሱ ብልጽግና መከላከያ ልብስ ያላቸውን ሰዎች መታወቂያ ሰጥቶ የፋኖ ልብስ አልብሶ ገበሬ እንዲያማርሩ፣ ግብር እንዲሰበስቡ፣ ቀረጥ እንዲሰበስቡ፣ ገበሬ እንዲያንገላቱ፣ እንዲገሉ፣ ጫና እንዲያበዙና እውነተኛው ፋኖዎች በሌሉበት ቦታ ከብት እንዲነዱ ይህንን በኦሮሚያ የለመዱትን በኦሮሚያ ያደርጉ የነበሩትን የሸኔ ተግባር ጎጃም ውስጥ ማምጣት ነበር። ስለዚህ የአገው ሸንጎ የሚባሉትን አደራጅቶ የአገው ሸንጎን አስይዞ አገዎች እኮ በጎጃም ምድር በመተከል በግሬደር የተቀበሩ እኮ ናቸው። እዚህ እነሱን ከአማራ ጋር ከወገኑ ጋር ከስጋው ጋር አንድ ከሆኑ ማትለዩቸው ከእነሱ ጋር ለማለያየት እና እነሱን በእነሱ ላይ ለማስነሳት መከራ አምጥቶ ነበር ማለት ነው። አይታችሁ እንደሆነ ወደ ባህር ዳር የሚገባው መከላከያ እንጅባራ ደርሶ ነው የሚሄደው። ምክንያቱም እንጅባራ በሬ አርደውለት፣ እንጅባራ ምግብ ሰጥተውት፣ እንጅባራ አብልተው አጠጥተው ነበር የሚልኩት። ስለዚህ መከላከያው አገው ምድር ላይ በዚህ ሁኔታ ተጋብዞ ባህር ዳር ዙሪያ ሄዶ ግን የሚገለው ማንን ነው? ራሱ አገውን ነው። ምክንያቱም ከተማ ያሉት ባህር ዳር ውስጥ አገው አለ፣ የትም አገው አለ። አክስቱን አጎቱን ነው የሚገልለት።
جزي عقوج هزبو سايتقبل عمرارونا يا عقو شنغو عمارا نبتا بتلينيا ريالون أجندا يزو مكرا بلتوال مالت اي بك أدم يهنن لما من يمياس جنجر يا عقو شنغو عمرارونا دماغ إيمتوت يا عقو ليجوش ناجو يا عقو فانو يا عقو عمارا فانوش ناجو دماغ إيمتوت دماغ إيمتوت مالت أي قطّام إيهن نم كفتاتو بعزيز يدفّن متى بعزيز يدفّن بعزيز كرّاراون يدفّن كرّاراون يدفّن متى أم بكتم أورومو يهونو كقطّام ميدل يا أباي داري شالوتن كوالجام تفناكلو يمتوتن النسون أفناكلو نبر من قسم السرية ستاچونا كفان نوكاتو أقواتاچو أم بيكاراچو السرية نتكلو على راسي أزجاجون فان نو أمتوتو يوغراچو جم زشاشتو زين النسو ششتو سيهدو النقو امين يا اورومو ميديا وچ اورومو كقو جام تفناكل اورومو اندزي ونا اورومو بلو چوهو نگر كده ازاري اي مانو تاباتو شماغل لوج مدو بامانا نبنا تفكال صابان يل مان نيارغو منجس تراس بعدين راس مخياتم قو جامن مفتاتي ميچلو قو جامن حايل مكرنسي ميچلو قو جاموست اسات سيچر اسات سيلوكوس اي عالقباتشو اكتیفستو شدو موچا من داري وچ መንደሪዎች ምን ነገር ያልገባቸው ማለት ይሄም ግን እየበረደ ይሄ ነው የሲአይኤ ጀንቶች አሉ ጎጃም ውስጥ የባዲን ፋኖች አሉ የራፋ የሞሳድ ሰዎች እንዳሉ ሰምቻለሁ ይሄ ብቻ ሳይሆን ግንቦት ሰባትም ከአቅሙ ግንቦት ሰባትም አለ ወያኔም ለእጇን ለማርዘም እዛ ለማስገባት ትንደባደባለች ነገር ግን የጎጃም አማራ بميجر مبرد بميجر مفكر بميجر بوليتيكا بسلب يمتعون اللو يمكتن إيه والناسيون واقع تكفلن واقع تكفلن واقع تكفلن كلا لما يبار واقع تكفلن كلا لما يبار واقع تكفلن مالت لمن يموتناسو يتزرفنا بوري يموتنا بهلوم بوتا وركبيتو منو تزرفوا ጎጃም አስቀድሞ ተዘጋጅቶበት ስለነበር የሚመጣውን መከራ ለመቀበል ዝግጁ ነው አሁን ጎጃም ሲነጫነጭ አይታችሁታል ሲል አይታችሁታል ሞትን ሲታከከው እንዲሆንም ሲል አታቁም ግን እየገደሉት ነው ዛሬ እንኳን አጨዳ ላይ የነበሩ ገበሬዎችን በድሮን ጨፍጭፈዋቸዋል በድሮን መተዋቸዋል ሁለተኛ የዋነዙ መከላከያ ገጥሞ ከተሸነፈና ከተበተነ በኋላ አዲስ የሚመጣው መከላከያ መንገድ ላይ ያገኘውን ሁሉ ነው የሚገለው አስር ሰው አስራ ሁለት ሰው አስራ አምስት ሰው ያየውን ሰው ሁላ ነው ምና ባየ ብሎ የሚገለው ይሄ ደግሞ ለጎጃም አማሮች ጠቅሟቸዋል የመጣው ሃይማኖትን ባህልን ሀገርን ማንነትን ሊያጠፋ የመጣ አውሬ መሆኑን አስበው ተዘጋጅተው እንዲቀመጡ አድርጓቸዋል እንደ ጠላት አይተውት የመጣባቸውን ጠላት እንደ ጣሊያን አይተውት ከልብ ከአንጀታቸው ለመዋጋት ቆርጦላቸዋል ምክንያት የሚሰጥ አይደለም ስበብ የሚሰጥ አይደለም አለቀ ስበብ ሰጥተ የምታመልጠውም አይደለም ጎጃም ነው የአብይ አህመድን አከርካሪ የብርሃኑ ጁላን አከርካሪ የሰበረው ጎጃም ጎንደር ላይ ችግር ነበር ደረጀ የሚባል እነ ደረጀ ሌሎቹ ነበሩ በቃ ወጥረው ይዋጉ የነበሩት እነ ሀብቴ ዛሬ መግቢያ አቶ ጉድጓድ አቶ ወጥረው መዋጋት እንደጀመሩት አስቀድመው ጎንደር እንደገቡ የበአዴንን ካድሬ ወይ ማፈር ወይ ይዞ መሄድ ሲገባ እናንባቸው ሞተዋል እንጎንደር አሁንም እንዴት እንደዛ እናደርጋለ ምናምናም ብለው ተዉት ይሄ የማሩት ይሄ የተዉት የበአዴን አለቅላቂ ግን ይኸው እነ ደረጀን ዛሬ የገቡበት ገብቶ አፈር ከድሜ ማነው ስሙ እነ አብቴ የገቡበት ገብቶ አፈር ከድሜ ላብላል አፈር ከድሜ ላ ቁጭ ብሎ አደባባይ ላይ ከትሪፕል ኤ ከማከማ የሚመጣ ዶላር ሰብስቦ አፈር ከድሜ መብላት ሳይሆን እንደ ደረጀ ዋጋ መስጠት ያስፈልጋል ወሎ
አሁን ከርተው የኦሮሞ ማጋጆ ነው እንጂ ያሼኩ የሃይማኖት ጉዳይ አደረጉት እንጂ እነሱ የጀመሩት የተነሰሱት ነገር አድጎ ዛሬ ምስራቅ አማራ የሆነው ነው። እዩ ምስራቅ አማራ ላይ እንኳን ያኔ ምሬ ወዳጆ መንግስትን እንታረቅ ብለው ሽማግሌ እንስማ መከላከያ ላይ አንተኩስም ብለው በገቡ ሰዓት አዎ የምሬ ወዳጆ ሰራዊ ተበተነ። የት ነው የተበተነው? ከነ መሳሪያው ላስታ ገባ። ዛሬ ላስታ የምታዩ ይህን የሚያኮራ ኃይል ከምስራቅ አማራ ይመጣ። ግማሹ ደቡብ ጎንደር ገባ። ደቡብ ጎንደር የምታዩት ኃይል ከዛ ይወጣ። እነ ኮሎኔል ደግሞ ሁለቱ ኮሎኔሎች ይዘው ወጡ ደቡብ ወሎ፣ ያ ከዛ ይወጣ። ምስራቅ አማራ ሸዋ ድረስ መጥቶ ያግዝ ነበር፣ ይረዳ ነበር። ለምን በኋላ ነው የተዘጋጀው? እየጠነከረ መጥቷል። ሸዋ የነጋሽ አሰግድ አለ፣ የነመከታው አለ። አሁን ደግሞ ያልተነገረላቸው አንድ እፊ ቆሎ እየበሉ በሰሜን ሸዋ በመራቤቴ በደራ ያለምንም ረዳታ ያለምንም የሚዲያ ጋጋታ ዋጋ እየሰጡ ያሉ ትውልድ ተፈጥሯል። ምንጃርን የምታውቁት ነው። ሸንኮራ ቡልጋን የምታውቁት ነው። ስለዚህ የአማራ ትግል እየቦካ እንደ ብረት ነው ብያቸዋለሁ በቀደም። እንደ ብረት ትሏል። እየተቀጠቀጠ በግራ በቀኝ እየቦካ እየተደበደበ ቅርጽ እየያዘ ይመጣል። ቅርጽ እየያዘ ይመጣል። ቅርጽ እነ አብይ አህመድ ቅርጽ ነው እያሳዝታሉት አማራ። እነ ብርሃኑ ጁላ ቅርጽ ነው እያሳዝታል አማራ። አማራ በተደበደበ ቁጥር በተመታ ቁጥር ንጹሐን በሞቱ ቁጥር ቅርጽ እየያዘ ነው የሚመጣው። አንድ ሀሳብ፣ አንድ አስተያየት፣ አንድ አላማ፣ አንድ አቋም ነው እየያዘ የሚመጣው። አማራ ጸጥ ቢባል፣ አማራ ቢተው፣ አማራ ዝም ቢባል ነበር ለሽ ብሎ የሚተኛው። እንደዚህ እግሩን አንፈራጦ እንዲህ ግድግዳው ላይ ሰቅሎ ነበር የሚተኛው አማራ። ለአማራ እግዚአብሔር አብይ አህመድ የተባለ መሀይም አዘዘለት። ብርሃኑ ጁላ የተባለ ምርኮኛ አዘዘለት። የኦሮሞ ጀኔራሎች አማራ ጠል ሊሆኑ ፈጣሪ አዘዘለት። ስለዚህ ይሄ ተኝቶ አረቄውን እየቀረደደ ባህር ዳር እንደውም ጫት ጀምሮ ነበር፣ ጫቱን እየበላ እያኘከ ጎንደር ድራፍቱን ዳሽን እየጠጣ ተንዘርጦ ነፍሰ ጡር መስሎ የተቀመጠውን አማራ ያነቁት እድሜ ለኦሮሞ ጀኔራሎች፣ እድሜ ለቲፒኤልኤፎች እንጂ አማራ ይበላ ነበር። ሰብቶ ታርዶ ይበላ ነበር፣ ታርዶ ይበላ ነበር። አሁን ብዙ ሰዎች እንደዚህ ምናምን ይላል፣ አማራ ገና ነው፣ ገና ይናፈጣል፣ ገና ይጨመቃል፣ እንደ ነጠላ ይጨመቃል፣ ወደ አንድነት እየመጣ ነው። አሁን ጎንደርና ጎጃም እየተነጋገረ ነው፣ እየተረዳዱ ነው። ወሎና ደቡብ ጎንደር እየተረዳዱ ነው። ሸዋና ወሎ እየተረዳዱ ነው። መሪዎቹ ጭምር እየተግባቡ ነው፣ እየተነጋገሩ ነው። መሀል ገብተን እናነጋግራቸው፣ አንድ ይምጡ፣ ቅብጥሮ ምናምን። መከራው የግድ አንድ ያደርገዋል። ሲቀጠቀጥ ቅርጽ ይይዛል። ሲቀጠቀጥ መከራው ራሱ አንድ ያደርገዋል። በአማራነት መመታቱ አለ። አማራ ብቻ አይደለም፣ ኢትዮጵያውያን በሙሉ የአማራን የፋኖን ትግል ይዘው የሚሄዱት አማራ አንድ ሲሆን፣ አማራን አንድ የሚያደርገው ደግሞ ዱላው መከራው በድፍረት ነው የምናገረው፣ በእውነት ነው የምናገረው። መላ እያበጁ ነው። የጦር መሳሪያ እየሰሩ ያሉ አማሮች አሉ። አታምኑኝም? የጦር መሳሪያ እየሰሩ ያሉ አማሮች አሉ። የክላሽ በሉት የምን በሉት እየሰሩ ያሉ። ምንድን ይህን የፈጠረው? መከራው፣ ችግሩ፣ ጠቢባናቸው ጥበባቸውን እየተጠቀሙ ነው። አለቅ። ዛሬ አማራ የአማራ ፋኖን የማይጠብቅ ኦሮሞ አለ? ኦሮሞ አለ የአማራ ፋኖን የማይጠብቅ? ይሄ ሚዲያ ላይ ውርውር የሚለው የዘራፊ ቡድን የሚጠብቀው ሳይሆን እውነተኛው ኦሮሞ የአማራ ፋኖ እየጠበቀ ነው። ትክክለኛ ፍርድ ለማግኘት ወላይታው እየጠበቀ ነው። ደቡቡ እየጠበቀ ነው። ሱማሌው፣ አፋሩ እየጠበቀ ነው። አዲስ አበባ ሰፍ ብሎ እየጠበቀ ነው። የሚመጣው ፋኖ ጭራቅ ይሁን ሌባ ይሁን ምን ይሁን አያውቅም፣ ግን ከዚህ ስርዓት የሚገላግለው ፋኖ እንደሆነ አውቋል። ይህ የሚመጣው ፋኖ ስራውን እየሰራ ቅርጹን እየያዘ እያስተካከለ መጣ። የሚመጣው ፋኖ ለሌላ ኢትዮጵያውያን ስጋት የሚሆን አይደለም። ይህንንም በጊዜ ሂደት እየታየ ነው። ተማርኮ የተፈቱ ወታደሮች ለቤተሰብ፣ ለዘመድ፣ ለሚዲያ የሚናገሩት ነገር፣ የሚያሳዩት ነገር ተግባባል። የሚወራው ነገር ራሱ እንኳን አገር ውስጥ የምዕራባውያንን ጆሮ የአማራ ፋኖን ስልጣኔ ስብዕና ከፍ ያለ የአስተሳሰብ
إدقت إنا لهقت إيسامو ديت نو هي نغريا إيه نغريا سلزي يكوجا مست يالو ميبوكاكاو نغر ميبوكاكاو نغر يفتال تغلو يدكماچو سوت يوطالو تغلو لتغلو سيرنيا هو يغبم يوطالو كوجامن كغوندرم كشوام كمنم يوطالو مغنياتو قرص يياز سيمتا مسمر يياز سيمتا لا سيرا بوليتيكا ما يمچم لا متلفم ايمچم አይመች አትስጉ የሚያሰጋ ነገር የለም ምንም የሚያሰጋ ነገር የለም ለዚህ ነው አብይ አመት 4 ሰዓት ሙሉ ቁጭ ብሎ ሲያሰለጥን በቀደም ትላንትና ፓርላማ ቀኑ ሙሉ ቁጭ ብሎ ዋይ ዋይ ሲ አንድ ቦታ ላይ ያማራ ፋኖ ጽንፈኛ ያማራ ማን አሸባሪ ያማራ ፋኖ አላለ ከጠፋ ከጠፋ 10 ቢሊዮን ዶላር መድቤ እዋጋለው ከእንትና ጋር እንጂ ማም ነው እንጂ አላለ ሌላው አማራውንም የሴራ ፖለቲካዎችን የሚመጡ አጀንዳዎችን ትልቁ የማሸነፍ ጥበቡ ደግሞ እሱ አሁን አማራ ያሸነፈ ያለው አጀንዳ ይሰጣል እንጂ አጀንዳ አይቀበልም አማራ ትልቁ ድል ያመጣለት ነገር እሱ ነው አማራ ማለት ነው አይቀበልም አጀንዳ አይቀበልም ኤርትራ ትግራይን ወረረች ምናምን መሬት ይዛለች ጭጭ ምን አቀባይ ታዲያ ሂዳ ትግራይ ዋጋና ያስለቅቅ እና እኔ ለወጋለት ነው ጭጭ እኛ ሱዳን ስትወረን እሰይ ደግ አደረጋ አይደል ያለው ትግራይ አው ራሱን እኛ ጣጣ አለብን አንችልም ብለው ቀይ ባህር ልንገባ ነው ጥልቅ በል ባህራት ተተከል ግባ ሶጥተው ግባ ዋይ ምን አቀባል ይሬቻ ክብርበት ሂድና ዋጣ ሙራቻን አምልክ በል አያገባኝ ምን ሂድ ምሳባው ነገር የለኝም መጀመሪያ ህልውናዬ ነው አልሻባ በዛ ጋር መጣል በሻሽ ሰራው ሂድ በሻሽ አንድከ በሻሽ ሰራው አገባኝ ምን ያገባኝ ታጣ ከዚ ፕሬዝዳንት ሳህለ ወርቅ ዘውዴ ጥገኝነት ጠየቀች ለምን ጥገታቱን ምን አገባኝ እኔ እኔ አልሾምኳት ለአማራ ምን ተከመችለት ለአማራ ምን ሰራችለት እንደውም በነፍስ ማጥፋት ትጠየቃለች በሷ ዘመን አማራ መከራ በልቷል በሷ ዘመን ሴቶች ፍኖዋል በሷ ዘመን አማራ መከራ አይቷል ትጠይቀ ለአገባኝ ለምን አብይ አመድ ለምን አይበረትት ምን አገባኝ አይመለከተኝ ማለት እንደዚህ ሆነ ጉዳይ ነው እኔ ብቻ ወደፊት ጧጧጧጧ ሽምኩ አፈር ከድሜ ሂድ አማራ ይህንን ማድረጉ ጠቀም አማራ በቃ ይሄ አጀንዳ አልቀበላለ ዘጋ ዝግትግት ሺ ቦታ ምን አገባይ ለምን አይፈነታል ጌታቸው ረዳን ከሌነከሌን አገደ ራሱ ለምን አገደ ይሆን ምን አገባኝ ማገዶ ለምን አይሆን አያማራ በቃ ይሄ ነው የሚያስፈልግ መቀሌ ታክሲ አቆሙ እኮ እንደዚህ ሆኑ ለምን ባናታቸው አቆሙ ምን አገባኝ እኔ ስለ መቀሌ ምን አገባኝ እኔ እዚህ ስራ ላይ ነኝ ራሴ ቀመሌ ሆኖብኛል እዚህ ያለሁት ነገር እና ምንድን ነው የምታወራው ጥፋ ከዚህ ጆ ባይደን ዳንኤል ክብረት ጆ ምንድነው ጆ ታለ
የኦነግ ሰዎች ተሉ ጃዊሳ ሲሉት አማራ ወዬ ጥልብ አረገና እኔ ጃዊሳው በሰማይ በምድር እንደ ንስር ተወርውሬ አፈር ከድሜ ማበላ እኔ ጃዊሳው አለ። እንዴ አይመሽከም እንዴ አሉና ምንድነው ጃዊሳ ሲሉ አገኙት። ቋንቋ ሊያስተምሩት እኮ ነው ለአማራ። ቀጠለና ዳንኤል በመሐይም አንደበቱ ተመራምሮ ጃርታ ናቸው፣ አማራዎችን ጃርታ ናቸው። ከዛ ተቀበሉና የቲፒኤልኤፍ እና ምናምን ጃርት ምናምን ሲሏቸው ፋኖን እኔ ጃርት ነኝ ያለ አመጣ። የተወረወረበትን ድንጋይ የቀለበ ቤት መስራት የለመደው አማራ ሲወረወሩበት ጃርት እንቀርብ ያው ጃርት ነኝ ያለ። ምክንያቱስ ወንድ የሆነ ያጥቃኛል እንደ ጃርት ናቴ ጦሬን እየለካው በአናት በአይን በአፍንጫ በሆድ በምን በታትንሃለሁ ና ጃርት ነኛው አጠፋሃለሁ ና። ይህም አያበሽክም አለና አሞሌ ጨው ብሎ መጣ። አሞሌ ጨው ነው ጠፍተዋል ማምተዋል ሲል አዎ አሞሌ ጨው ነኝ አለ። አሞሌ ጨውን ቅልብ አረገና አሞሌ ጨው ሊጠፋ ይችላል ሊሟሟ ይችላል ቅርጽ ለውጦ ይመጣል እንጂ አይጠፋም። ጨው ጨው ነው አይቀይርም ምንም አይልም። ስለዚህ ቦታ ቀይሬ ጥንት የነበርኩት ብዙ ሆኜ ግዙፍ ሆኜ እመጣለሁ እንጂ እንትላለም እኔ አሞሌ ጨው ነኝ የኢትዮጵያ አጣፋጭ የምድሪቷ ጣፋጭ እኔ ያልገባውበት እኔ የሌለውበት ቦታ አይጣፍጥም። አዎ ጨው ነኝ አለ። የምድር ጨው አይደል እናንተ የምድር ጨው አይደላችሁ የሚለው መጽሐፍ ውስጥ አማራ ቅብል አለ። አሁን ዳንኤል ምን ይበል በቃ ቀረ። አሁን የሰባ ዓመት ሽማግሌ ብሎ ውጭ ያሉትን ዳያስፖራዎች መስደብ ጀመረ። እሱን ቤቱን ያቆሙለትን እሱን ኑሮውን የደገፉለትን ሁለት ቀን ተበጥርቆ ሄዶ አስተምሮ $5,000-$7,000 እየሰጡት እያዋጡት ልጆቹን ያሳደጉለትን ቤቱን የሞሉለትን አሜሪካ ያሉትን ሰዎች እውነት ነው ታክሲ ነው የሚሰሩት፣ እውነት ነው ወዛደሮች ናቸው፣ እውነት ነው ፓርኪንግ ነው የሚሰሩት፣ እውነት ነው ኩላሊታቸው እስኪፈርጥ ነው ተንቀጥቅጠው የሚኖሩት፣ ግማሽ ሰርተው ግማሽ ተምረው ነው። እንደዛም ሆኖ ግን ዳንኤል ክብረትን እከኩን አራግፈውለታል፣ ቅጫሙን አራግፈውለታል፣ ጭቅቅቱን አራግፈውለታል፣ ሰው አስመስለውታል፣ ከኮንጎ ጫማ አውጥተውታል፣ ሱፍ አስለብሰውታል፣ ጫማ አስለብሰውታል፣ ተረት እያወራላቸው መምህራችን ብለው በኑሮ በህይወቱ ደግፈውታል፣ መጽሐፉን ገዝተውታል። እነዚያ የሰደባቸው ሰዎች የሰባ ዓመት ሽማግሌ ሰባ ምናምን ምንም አትረቡም ያለ የዛሬ ዓመት ጀግኖች ያለ እናንተ እያለ ወያኔን ሲቃወሙለት በአሜሪካ የውጭ ጉዳይ መስሪያ ቤት በዋይት ሀውስ በራ በኒውዮርክ በተባበሩት መንግስታት ቢሮ እየሄዱ የሚጮሁለትን እነዛን አራዩ ወደ መስደብ ነው ሄደው፣ ወደ መሞለጭ ነው ሄደው፣ ወደ መነ። ምክንያቱም የመሸነፍ ምልክት ነው። አማራ ያሸንፋል። አሁን ብዙ ሰዎች ተሰደቡ ምናምን እያሉ ይቆጫሉ። እንኳን ሰደባቸው እንኳን ሰደባቸው። መሰደብ መሳደብ የሽንፈት ምልክት ነው። ተሸንፈዋል፣ ተዘርረዋል። እኔ የሚገባኝ እንደዛ ነው። እኔ የምረዳው እንደዛ ነው። እንግዲህ የአማራ ትግል ጥርሱን እየያዘ ነው። ስጋት አለ፣ አዎ አለ። አሁን ምንድን ነው የሚመጣው? እና አብይ አህመድ እያሉ ያሉት ቀጥቅጠ ነው ቀጥቅጠ ነው። አሁን ድሮንም የጥይት መሳሪያ ምናምንም እነግራቸዋለሁ። ነገ የጀኔራሎቹን መልእክት እነግራቸዋለሁ። የጎደላቸውንም መሳሪያ እነግራቸዋለሁ። ያጠራቸውንም መሳሪያ እነግራቸዋለሁ። ሳውዲ አረቢያ ምንድን ነው የተባበሩት አረብ ኤምሬት ሄደው ከዛም የመጣውንም መሳሪያ እነግራቸዋለሁ። ያም ሆነ ግን የመንግስት ካዝና እየተሟጠጠ ነው፣ ገንዘብ እየጠፋ ነው። ይህን ያደረገው ፋኖ ነው። የፋኖ ትግል ይህን ያመጣው ፋኖ ሐኪሞች ገብተዋል እያከሙ ነው። ፋኖ ከጥቁር አስፓልት ውጭ ያሉት ሜዳዎች፣ መንገዶች በሙሉ የፋኖ ናቸው። ትምህርት ቤት እየተማሩ ነው። መንግስታዊ አገልግሎት መስጠት አልተቋረጠም። ደን መጨፍጨፍ የለም። ስርዓት ስላለው ህግ ስላለው የተፈናቀለ የተዘረፈ የለም። ባንኮች ያሉበት ቦታ እየሰሩ ነው። የባዴን ሰዎችን አግለው ህዝቡን ሰብስበው ምረጡ፣ ማን ሊቀመንበር ይሆናችሁ፣ እገሌ ይሁን፣ ትችላለህ፣ እሺ እሆናለሁ እያደረገ ነው። ፋኖ ባለበት ሌባ የለም። ከብቶች ውጭ ነው የሚያድሩት። አሁን ለፋኖዎቹ ሰዎች እርጎ ወተት
ምርት ትርፍ ነው ምን እናድርገው አንሸጠው ምን አንለው ጣጡ እናንተ ያያሉት ይሄን ያደረገ ማነው እግዚአብሔር መድኃኔዓለም ነው ይሄን ያደረገው አሁን በቀደም በዚህ በ ምንድነው ስሙ በመርጦ ለማርያም መስመር ዲማ ጊዮርጊስ ወደዚህ ጋር ወደዛ መግባት አልቻሉ እዚህ ጋር ተሸንፈው ሲመጡ ሁለት ገበሬዎችን የኦሮሙማ ወታደሮች ከሚያጭዱበት ያጨዳ ላይ ነበሩ አምጥተው ማጭድ ባፋቸው አስይዘው በግምባራቸው ጥይት ለቀው ገለዋቸው ይሄ ዘር ማጥፋት ነው ስራ ላይ ያሉ ገበሬዎችን ገድለው ፎክረው ሄዱ አራቁም ያተሰማ የሄዱበት ታየ እነሱ ሁለት ሰው ነው የገደሉት እነዛ ግን ድምጥ ማጣቸው ነው ያጠፋው ድምጥ ማጣቸው በሁለት ሰው ሞት ያገኙት የጦር መሳሪያ ያገኙት ተተኳሽ የደመሰሱት የጠላት ኃይል አንዳንድ ቦታ እስካሁን ይሸጣል በቃ ጥንብ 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 ሴት ሲደፍር እናቶችን ሲገድል አባቶችን ሲገድል የነበረ አሁን አፈር ከድሜ በልቶ ዋጋውን እያገኘ ነው ዋጋውን እያገኘ እዚህ ትግሉ ዝም ብሎ የተጀመረ ትግል አይደለም ቀላል ትግል አይደለም ከባድ ትግል ነው እንዲህ በዋዛ በፈዛዛ የሚታይ አይደለም ይስተካከላል ውጭ ያለው ያውን ቲክቶክ ላይ ውርውር የሚሏሉ ቲክቶክ ላይ ሲጀመር መሬት ላይ ያሉት ቲክቶክ አይሰሙ ሲጀመር መሬት ላይ ያሉት ዩቲዩብ አይሰሙ ቢሰሙ መረጃ ቲቪ ነው መረጃ ቲቪ ላይ ደግሞ ያለ ነው እኛ ነን የአማራን ትግል ማናስጠልፍ የአማራ ትግል ውስጥ አልቃ ማናስገባንን የሚያዩትም አማራ ክልል እኛን ነው እኔን ነው የሚያዩት ውዱድ ነጭ ነጭዋን ከዘመዴ ጋር ኢትዮ 360 ነው የሚያዩት እና አብታሙ በቃ የለም ይሄ የግንቦት ሰባት ለፍላፊ ቡድን ምናምን የለም ወፍ የለም እኛ ደግሞ አሳልፈን አንሰጥም እኛ ደግሞ አሳልፈን አንሰጥም ይሄ ቲክቶክ ላይ ምናምን ላይ ይደሱ ሌላው የመጨረሻው የምናገረው ምንድን ነው እየደወሉ የሚናገሩ ሰዎች አለ እየደወሉ አሁን ለእኔ መረጃ ሲሰጡኝ ደውለው ዘመድ ይሄው ዚዚጋ እንደዚህ ሆኗ እንደዚህ ሆናል በፍላሽ ልከናል እንደዚህ ቦታ እንደዚህ ልከናል ከዚህ ቦታ ይደርሳል ይሄው እና ደውልልን ደውላለሁ እናገራለሁ አለቀ ጨረሰ ከዛም ይመጣል ግን አንድ ሰው ደውሎ ሄሎ የት ናችሁ እንዴት ናችሁ ስንት ሰራዊት አለ መቼ ነው እንትን የምትሉት ምናምን ይሄ አስጠጪ አስመጪ ነው ስለዚህ ለፋኑ አለቆች ለሁሉም ነግረናል ይሄ ኬት አምጥተው እንደሚያወሯቸው ሌሎችን አንዳቅም ሌሎቹ ግን በሙሉ ዘግተዋል አንዳንዶቹም ደግሞ ጠዋት እንደነገ ተናግረው ዛሬ መልእክታቸው የሚቀርብላቸው አለ አንደኛው ይሄ ሌላው የድሮንን በተመለከተ ይሄንንም ንገሯቸው እየደወላችሁ ንገሯቸው ለምታውቋቸው ሰዎች እየደወላችሁ ለሚደውልላችሁ ጋዜጠኛ ሁሉ ከፈለጉን እነሱ ይደውሉልን እነሱ ሲደውሉልን እናወራቸዋለን እኔ ጉዳይ አለኝ ብዬ አልደውልም እንዴት ናችሁ ብዬ አልደውልም ራሳቸው ሲፈልጉኝ ግን ይደውሉልኛል እማቃቸው ለአራት ለአምስት ኮንፈረንስ እንትን ጠርተው እሰማለሁ አዋርም የሚያስተላልፉኝ መልእክት የኔም ከኔ የሚፈልጉትን ምክር ሀሳብ ካለ እሰማቸውና እንትን እላለሁ እንጂ እኔ ደውዬ አንተ የት ነህ እንዴት ነህ የምላቸው ነገር ግን የለም ምንድን ነው ልነግራችሁ የፈለግኩት ድሮንም በተመለከተ ነው እቺን ቆርጣችሁ ንገሩልኝ ጀነራሎቹ ምንድነው የሚሉት ድሮንን በተመለከተ ዘመዴ ስለ ድሮን ጥቃት በተደጋጋሚ አንተም ተናግረሃል እኛም ነግረንሃል ድሮን ድንገት መጣ አይደለም የምታጠቃው መጣ መጀመሪያ አካባቢውን ፎቶ አንስታ ያን ፎቶ አስተላልፋ ሲስተም ሲታዘዝ ነው የምትመጣው ድጋሚ
ስብሰባ እንኳን ሲያደርግ ሌሊት ሰው በማይንቀሳቀስበት ሰዓት ቢሆን ይመረጣል ምክንያቱም ከሰው ጋር ተመሳስሎ ነው መረጃ የሚሰጠው ውስጣቸው ያለ ሰው ነው መረጃ የሚያስተላልፈው ከዛ ነው ወደ ድሮን ፕሮሰስ የሚደረገው ፋኖ አለ ብለው የነገራቸው አካባቢ ድሮኗን ይልካሉ ፎቶውን ላይቭ አይተው የሚታዘዘው እንደዛ ነው ተስፋዬ አያሌው በቀደም ከሲቹዌሽን ሩም ደውለውለት አሁን እንጣለው ወይ ሲሉት እስኪ ቆይ በደም ቢሰብሰቡ ብዛታቸው ስንት ይሆናል በቃ በደም ቢሰብሰቡ ከዚያ ይጣል እንጂ በባዶ ሜዳ ላይ እየጣልን አጉል ውጤት አልባ ኪሳራ ለምን እንሆናለን እያለ ሲያስተላልፍ ሰምተናል የድሮኗን ድምፅ ለመስማት ቀላል ነው ሌሊት ቢሰበሰቡ በሌሊት የድምፅ ሞገድ እንደሚጨምር ይታወቃል ሁለተኛ ከአስተኳሾች እይታ ይሰወራሉ ስለዚህ ዘመዴ በድጋሚ ደጋግመህ በቴሌግራምም አስተላልፍላቸው በቴሌቪዥንም ንገራቸው ለአጨዳም ለምንም ሰብሰብ አይበሉ ለስብሰባ ፋኖ በቀን በብርሃን አይሰብሰብ አደጋው ከፍ ያለ ነው በተረፈ ድሉ የአማራ ነው አለቀ ዲዮ ከዚህ በላይ ምን እንበላችሁ ምን ነግራችሁ ይሄን ነው ማለት ሌሎችንም ነገሮች በደንብ አድርገን ነግራችኋለን በደንብ አድርገን እናሳያችኋለን ድሉ ቅርብ ነው ሱናሚ አለ ከባድ ሱናሚ አለ ይሄ ነው ማለት አስፈላጊ ስላልሆነ ማለት ነው ይሄው ነው እንግዲህ ወንድሞቻችን ከመጡን ጠይቃለን እዚሁ ገብቼ አሳያለሁ አሁን ወደ እንትኑ እንሄዳለን እስቲ ከፈት አርጊው ወገኖቻችንን እንይ ወገኖቻችንን እስቲ አንድ ጊዜ ጻፉልኝ ድል ለአማራ ፋኖ ብላችሁ ጻፉ ድል ለአማራ ፋኖ እስቲ ቶሎ በሉ ድል ለአማራ ፋኖ እጃያዝ በለው ድል ለአማራ ፋኖ ድል ለኢትዮጵያ በጣም ደስ የሚል ነው ወደ እንትኑ ስንሸጋገር ምንድነው ቴሌግራም እንትን ምንድነው ሰው ይሄ ቲክቶክ ምንድነው አበባ ምናምን ይወዳል አሉ እና ይላል ለበናታችሁ ጭራዬ ጠፍቷል ዛሬ እንግዲህ በእጄም እንደዚህ ይላለው እስኪ አንድ ጊዜ ሞጣ እየቆጠርክ ብሪጅስቶን ቁጠሪ እንግዲህ አማሮቹን እንትልላቸው ስለሆነ እየቆጠርሽ ኮፍያውን ምኑን የሚደረገውን ነገር በወር አንድ ጊዜ መጥቼ እየቆጠርሽ ቶሎ በይ እኔ ጌም አልጫወትም ምን አልልም በል እየቆጠርሽ ቶሎ በይ እየቆጠርሽ ወደ እስቲ 11 አበባ 50 አበባ 15 አበባ ኮፍያ እንደዚህ ኮፍያ ወደ ናኪላ ልንሄድ ነው ይሄ ደግሞ ምንድን ነው የቲክቶክ ኮፍያ እሺ አበባ ኮይኖቹ ስንት ሲሞሉ ነው አሉ እንደዚ ቶሎ ኮፍያ እዛ ደግሞ ከስር እንትበሉ እናንተ ለማኝ ምናም በሉ እዛ ስር ቶሎ በሉ ቀለዋጮች እዛ ስር ሆነች ኮፍያ እስቲ አሻንጉሊቷን መኪናውን ቶሎ በሉ አዎ ርችት እንደዚህ ርችት እንደሱ
ሞት አይቆጠርክ ሳተከብጪ አንድ ሰው ምንም አይነት ስጦታ አይሰጠኝም ለአማራ ትግል እየለፋው እዚ ሶፋ ላይ ተቀምጪ 48 ሰዓት እየደከምኩ አትበል አትበል እንደኔ እዘዛቸው እሱማ እሱማ መስቀሉ ላይ አስደግሞ ሶፉን እንጥራርጎ ነው ትላልሽ ነው ብሪጅስቶን ብሪጅስቶን ይሄ አይ አንቺ ድግም ተምጥዩ ይሄ ነው አዎ ስቲል አዎ ላቭ ዩ ኢላል ደሞ ዚጋን ተዚ ብሎ መጣ አዎ ደማ አይስክሪም ነገር መጣ አይስክሪም ነገር መጣ እስቲ አበባ 3 5 ሰይፉ ሰይፉ ቤዛ ሪፖርተር ቤዛ ሪፖርተር ወነ ነገር እስቲ አንዱ ናኦሚ ግርማ ናኦሚ ግርማ ኩንኪ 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 ደሞ ሆነ ትርሚል መትረየስ የመሰለ ዲሞፍተር የመሰለ ፋኖ አማራ ኮፊያ መጣል እስቲ ኮፊያ ሲመጣ አልመጣም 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 እሺ አራት አመጣል ይሄው እነዚህ ታለ ሸዋ እቲ ሸዋ ኮፊያ እሚድም ሆነ ነገር በቃ ዘነበ ዘነበ እስቲ ታች ይለ እንደሱ የቆጠርክ ሞጣ ሞጣ የቆጠርክ ሄመነጥር መጣን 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 ማተም ደሞ መጣን ማረጋገጫ ብሪጅስቶን እርገጭ እርገጭ ብሪጅስቶን ዛሬ እርገጭ ብረታ ብረቶች እየሰማችሁ ደስ ነው ብረታ ሞጣ እርገጥ እርገጥ ሞጣ አይደሱ ጊታ ብራቮ አሪ ብራቮ እርገጭ እርገጭ እንደዚህ ባናና ምስኩት እዲ የካይት ፍሩት ነው ይሄ ደሞ ዝሆን ነው መጣ ሞተር ሳይክል ሞታ አንድ 5 ደቂቃ ይሄ ነው እንግዲህ በህጉ መሰረት ሞታ ይሄ ምን ይባላል መሰለ ብሪጅ ድልድይ ማለት ወደ ሌላኛው ዙር ስትሸጋገር በሽልማት መልክ ነው የምትሸጋገር ኮይን አበባ እንደገና መኪና ሞተር ሳይክል ይዋ ሻንጉሊት መጣ አንበሳ ብቻ ነው የሌለው እንጂ መኪና ምናምን ይመጣል ማለት ነው ይሄ ሆነ ነገር መጥቷል ይሄ ደግሞ ምንድነው ኩምቢ ያለው ነገር መጥቷል የማያረው ነገር የለም ይሄ ደግሞ ምን ይሆን በእናታቸው መጥቷል ይበቃናል ይበቃናል ወደ እንትናችን እንገባለን ማለት ነው መስመር ላይ አለ አማራ ኪላ መጥቷል አማራ ኪላ እንግዲህ አንዱ ወቃ ሰላም ይያለ ዘመዴ መጥቷል እንኳን ደህና መጣ በሉት እስቲ የምትነቅፉትም የምትወግሩትም የምትሰድቡትም ያው መጥቶላችኋል አንድ ያስነጥሱትና ትግሬ የምትሉትም ትግሬ በሉት ወያኔ የምትሉትም ወያኔ በሉት ባዲን የምትሉትም በሉትና ቀጥታ ወደ ውይይታችን ገባለን ዛሬ በቀጠሯችን መሰረት ነው ዩሪ መልእክት ልኮልኛል ዩሪ አይገባም አሳምነው መልእክት ልኮልኛል ያንተ ዝጋው አንተ ጋር ያስተጋባል መሰለኝ ዝጋው ድምጹን ብቻ አንተ እንዳጠፋ ዩሪ መልእክት ልኮልኛል ግን ዩሪ ባይኖርም ለ አኪላም ነግሬዋለሁ በጣም ምርጥ ወንድማማቾች ናቸው በጣም ምርጥ ጓደኛማቾች ናቸው የሐሳብ ልዩነት ነበራቸው የሐሳብ ልዩነታቸውን ይነጋገራሉ ማለት ነው እንግዲህ የኢትዮጵያኒስት ካምፖች ኢትዮጵያኒስት ካምፖች የጂ7 ሰዎች ትንሽ ውረዱበት ውረዱበት ዛሬ ልሃችሁን ተወጡበት ይሄ ትግሬ ነው በሉ ይሄ ባዲንን ለማዳን እንትን የሚል ነው ይሄ ባሉት አቀበሉት እኔ ገጽ ላይ እስኪጀምር ውይይታችን እስኪንጀምር እሱም ያው ለመጠጣት መጥቷል እና ትግሬነት ደግሞ ስድብ አይደለም ትግሬ ስለሆነ እኔ ያረቆቶ አይደለም እንደ ምን ታመጣለ እና ስለዚህ አምንትሉትም በሉ ግን በእናንተ ስድብ ምናምን የሚሸማቀቅ የሚ ወደኋላ የሚላል እንደ አኪላ የለም እኔ ቤት ብቻ ነው እንደዚህ ንግግርም ያለው እኮ ተነግ የሚነገረውም ሰው ጸጥ ብሎ የሚሰማው እኔ ጋር እኔ ሁሉም ወዳጆቼ ናቸው ወንድሞቼ ናቸው አቅም ያለው ሰው ደግሞ ቀርቦ የፈለግከውን ብትለው መልስ ይሰጣል ገባ በሉ አምስት ሺህ ሰው አምስት ሺህ አምስት ሺህ ገባ በሉ ገባ በሉ ዛሬ ገባ በሉ ገባ በሉ ገባ በሉ
ጊዜ እስከዛ ታፕ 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 እስከዛ አንዴ ታፕ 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 አይከክ እስከዛ አንዴ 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 ታፕ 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 እህ እሺ አንድ ሰው አለና በእናቱ እሱ ሲገባ ጥያቄ ስላለኝ ዘመድ ያስታውሰኝ ስላለ ነው እዚ ጀርመን ሀገር ያለ ነው እሱን ላስታውሰው ነው ገብታሉ ስለው ቁጭ ብያለሁ አረ ጥያቄ ካለው ይጠይቀኛል ጠይቃለሁ ማለት ነው ምንም ችግር የለው እሺ ታጣ 2.2 ሚሊዮን 3 ደሞ ሰሞኑን ኦነግ ሆነሃል አንተ ኦነግ ደሞ በዛ ላይ ለኦሮሞ እስላሞች ጠበቃ ሆነሃል አንተ ወሃቢያ ዛሬ ትጠየቃለህ በደንብ ትጠየቃለህ ገባ ገባ በሉ አንተ ማነህ በር ላይ ቆንከው በር ላይ ቆንከው ወይ አስገባ ወይ ውጣ 5000 ሰው ይብላበት ገባ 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 አማሮች ገባ ገባ በሉ እስቲ ዛሬ አሃው አየህ ልጁ በር ላይ ቆሞ እኮ ነው ልጁ ደንቃል እና ይሄንን ውይይት እናሰፋዋለን ይሄንን ጊዜ እናመጣዋለን እኔ ካንተ ጋር እዚህ ከጨረስኩ በኋላ ወደ መረጃ ቲቪ ነው ማወጣ መረጃ ቲቪ ላይ ወጥተ ደግሞ ንግግርህን አላማህን ታመጣለህ ማለት ነው ግን ዛሬ ምንድነው እናረጋው ጥያቄዎች የህዝብ ጥያቄዎች አሉ በእነዛ ጥያቄዎች እንጀምርና ልክ 2.3 ሚሊዮን ሲደርስ ወደ ውይይታችን እንገባለን ሰዓትህ በሽ መሳቀቅ የለም የሚመጣ ጥያቄ ደግሞ ውጠት ተቀበላለህ አደባባይ ወጣን ህዝብ ያየ ነው የህዝብ ጥያቄ መናቅ የህዝብ ጥያቄ ማሸማቀቅ የህዝብ ጥያቄ መመለስ አይቻል አንተ ሙሉ ሰው ነህ ተዘጋጅተህ ቁጭ ብለህ ለሚጠይቁ ጥያቄ መልስ መስጠት ነው ያለብህ ማለት ነው ወደፊት ከወጣ በኋላ የስክሪን ላይ ከታየ በኋላ ስም ማንነት ቀበሌ የቤት ቁጥር ከታወቀ በኋላ እንደዚህ ማለት አይገባም እኔ እስካሁን ያገኘሁት ነገር ኖሮ አይደለም ነገር ግን ጥያቄ ለመጠየቅ ለመመለስ ዝግጁ መሆን አለባችሁ ገባ ገባ በሉ እስቲ ክፈች ሊንክ ከየት ከየት እንደሚያዩ ታፕ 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 ያረጋችሁ 2.3 ሚሊዮን ነው 2.5 ሚሊዮን ላይክ ነው የምፈልገው ውጭ ያሉ ሰዎችም ጡ እስቲ ክፈችልኝና ከየት ከየት ነው የሚያዩን ተመልከት እንግዲህ አድማጮች 5100 ሰዎች አሉ ሲጽፉ እናነባለን እንግዲህ ሲጽፉ እናነባለን ከየት ከየት እንደሆነ ይጽፉልናል እናነባለን ልክ ሲንጀምር ደግሞ ቀረጹ የምትቀርጹ ሰዎች ቀረጹ በየፔጃችሁ በዩቲዩባችሁ በምናችሁ ልቀቁት በዩቲዩብ እኔ ፈቅጃለሁ ሽጣችሁን ብሉ አለቀ እኛ ካወጣንላችሁ ሽጣችሁ ብሉ ከየት ከየት ነው የምታዩን ጻፉልኝ አንድ ጊዜ ታፕ ታፕ እያረጋችሁ ጻፉልኝ 5200 ሰው ደርሷል ሼር አርጉት ሼር አርጉት ሼር ጻፉልኝ ከየት ነው የምታዩን ጻፉ እስቲ ያስተያየት መስጫውን ከፍተንላችኋል ጻፉ አንድም ሰው የለም እንዴት ነው ሼር ብቻ ነው የሚያደርገው ሰው ከሜሪላንድ ትግስት ከሜሪላንድ መጣለች እሺ ከሳንዲያጎ ከዲሲ ያው ያይህ ነው ከሚኒሶታ ደርሷል ይሄኛው ታፕታፕ አርጉ አልኳችሁ 100,000 ይቀራል ቶሎ በሉ 2.5 ሚሊዮን ሲደርስ ነው የምንጀምረው እስከዛ ከየት ነው የምታዩ ምንም አይኔ ጥፋ ብሎ ሰው እኛ ዛሬ ሼር ነው የምናደርገው ብሎ ለበቃ ሼር ነው በቃ እያደረገ ያለው ሼር ብቻ አረኛ ምንም የምንፈልገው የለም ነው የሚለው ጥፋ ከዚህ ሼር ነው የምናደርገው ይላል ሼር የዘጋው ሰው አለ እንዴ እኔ ጋር የዘጋ ሰው የለም አዎ አይ ስታክ ነገር አርጓል ላይክ ኦቨርሎድ ስለሚያደርግ ኦኬ ተመልሶ ይመጣል ትንሽ ቆይቶ እሺ ዝጉት ወይም አንድ ጊዜ እስቲ ዝጉት የኮመንት መስጫውን ዝጉት ምክንያቱም ከአቅም በላይ ነው ማለት ነው
የሚናገረው ሰው ብዙ ስለሆነ እስቲ ዝጊው። እሺ አንድ እኔ አንድ አይሰራም ነው የሚሉኝ ታውቃለህ? ስታክ አድርጎባቸዋል። ለዛ እኔም ቴክስት እየደረሰኝ እስቲ አሁን ድጋሚ ወደ መክፈት መሞከር። እንዴት ኮሜንት እስቲ አሁን ድጋሚ ተከፍተውታል? አሁን ተከፍተዋል። አሁንስ ተከፍቷል? መጣላችሁ? አሁን ሰራ። በቃ አንተ ሰራ። ዱባይ፣ ዩኬ፣ ከኩዌት፣ ከምን ከሲያትል ኦኬ፣ ሄኖኬ ደርሶኛል። አሁን ተከፍቷል አይደል? አሁን ተከፍቷል መሰለኝ። ተከፍቷል። አዎ፣ አንድ 5,400,000 ሰው ደርሷል። የሚገባው ሰው ይቀጥል። አጫጭር ጥያቄዎችን እያደረጋለን። እንግዲህ ጥያቄ ጀምረን ያለ ነው። ሁላችሁም በቴሌግራም እኔን መጠየቅ ትችላላችሁ። እከፍትላችኋለሁ። በነገራችን ላይ አንድ ሰዓሊ አምሳሉ የሚባል አለ። የጎንደር ሰው ነው። ልክ እንደነ ሞጣ ነው እና አቅም አለው የመጻፍ ምናምን። ግን ሁሉም ሰው ከትግሬ ጋር ያያይዛል። ሁሉም ሰው ከኦሮሞ ጋር ያያይዛል። ሁሉንም ሰው ከልደቱ ጋር ያያይዛል። የራሱ ሀሳብ የለውም። በጣም ወዳጄ ነው። የሚገርም ነገር በጣም ወዳጄ ነው። ይጽፋል እና አንተንም ያው እንደለመደው መመታት ስላለብህ ለማስደንገጥ ተመትሃል። ትግሬ ነው የሚላል። አንተ እንኳን ወደዛ ሰፈር አትመጣም። ወደ እነ ሞጣ ሰፈር የለህም። እኔ ሰምቼ የማላቅም እንትን ብዬ የማላቅም እዛ ጋ ያው እኔን መቼም እኔ ራሴ ቆቱ ነኝ ስላልኩ ማንም አይለቀኝም። ያው ይሉኛል፣ አንተንም እንደዛ ይለዋል። የሆነ ሆኖ ግን የሚመዘነው ቃል ስለሆነ የሚታየው ቃል ስለሆነ በተግባር ስለሆነ እሱን በማሰብ እናደርጋ። ይህን ለማስረዳት ጊዜ ማጥፋት የለብንም፣ ግን በየዕለቱ ማስታወስ ስላለብን እሱን እናደርጋለን። ሰዓቱ ሲደርስ ጠይቃለሁ። የዛሬው ፕሮግራማችን እንግዲህ ትላንት ነበረ መቅረብ የነበረበት። ትላንትና ስላልተመቸኝ ወይም ደግሞ ልጠብቅ ከእናንተ የሚመጣ ነገር ካለ ብዬ ጠብቄ ነበር። ምንም አልመጣም። ህዝብ ግን ይጠብቅ ነበር። የሚገርም ካላንደር ቆጥሮ ይጠብቅ ነበረ። ያንን የጠበቀውን ነገር ደግሞ እኔ ትላንት ስላላረግ ወደ ዛሬ አዙሬዋለሁ ማለት ነው። ዛሬ መጀመሪያ ለዩሪ ነበር የደወልኩት። ዩሪ እዚሁን ያለውበት ሀገር ስለነበረ ስልክ አላነሳልኝም። በድምፅ መልእክት አስቀምጬለታለሁ። ከዛ በኋላ አሁን ልገባ ወደ አንተ ልገባ ስል ደውሎልኛል። ልጁንም እያስጠላ ነበር፣ ድምፁም ጥሩ አይደለም። ነገር ግን የሚያሳምን ነገር ተነጋግረን እኔ አንተና እሱ ደግሞ በኮንፈረንስ ኮል እናወራለን ተባብለን ተለያይተናል። ዛሬ ዩሪ አይገባም። የዩሪ ጓደኞች፣ ወዳጆች፣ ዘመዶች ዩሪ ሊነግራችሁ ይችላል። ፕሮግራማችንን ግን እየተከታተለ ነው። የሚቀርቡበት ጊዜ አለ። ሁለቱም ቀርበው የሚነጋገሩት በህገ መንግስት ጉዳይ ስለሆነ ሌላ ልዩነት የላቸውም። በህገ መንግስት ጉዳይ የዩሪን መረዳትና የኤልያስን ወይም የአማራ ኪላን መረዳት በዛ ያላቸውን ነገር ያካፍሉናል። ውይይት አይደለም መነጋገር አይደለም እንጂ በሌላ መልኩ ምንም እንትን የላቸውም። ዩሪ መስመር ላይ ካለ ልክ ሌላ ነገር የሰራሁባቸው እንዳይመስል፣ ዩሪን የገፋሁት እንዳይመስል ዩሪ በድምፅ ነው መልእክት ያስተላለፈልኝ። እኔ ግን ልጁን እያስጠና ነበር። ካረበሽኩት አንዲት ቃል እንዲነግረን እና ውይይታችንንም ባርኮልን ፈቃዱን ሰጥቶን እንዲወጣ የማድረግ ፍላጎት አለኝ ማለት ነው። ነገሮችን ግልጽ ማድረግ ስላለብን ተመልካቾችም ባርኮልን ስል ደግሞ እቺን ይዛችሁ ሌላ ነገር እንዳታመጡ
አነሳልኝ ነው እከታተላለሁ ብሎ ይነበረ እየደወልኩ ነው። ኦኬ ዩሪያ አነሳልኝም ግን እንዳልተገናኘን እንዳይመስል ዛዲ ሃይ እንዴት ነህ ሰላም ነው ስራ ላይ ነበር እንጠይቃለን ማለት ነው። ሁላችሁ ጥያቄ ያላችሁ ሰዎች በዛ በዚህ እየመጣችሁ ጥያቄያችን እናቀርባለን። ወደ ቱሩ እንገባለን። አኪላ አማራ አኪላ ማን ነው? አጭ እሺ ይሁን ድምጽ የለም። ሶሪ ያው ፖለቲካ ነው የአማራ ፖለቲካ ትግል ውስጥ ነው ያለሁት። ባጭሩ ይሄ ነው አማራ አኪላ የሚለው ኤልያስ ሰው ሌላ ላይፍ ያለው ሰው ነው። አማራ አኪላ ግን ያው አማራ ማለት ያው ማህበረሰባችን ስም ነው። አኩዌላ ማለት በስፓኞል ንስር አሞራ ማለት ነው። ሰው ንስር ሞር ለአማራ ፖለቲካ የተሰጠ ስለሆነ ሁለቱ ተገጥሞ ነው ያለው። ስለዚህ ያው እንግዲህ የአማራ ፖለቲካ ውስጥ ያለ ሰው አድርገ ያዝ። መልካም እንግዲህ ብዙ ጊዜ ተደጋግሞ ይነሳል። እኔ እንደማየው እናንተ ስራችሁን አላቋረጣችሁም እየሄዳችሁ ነው። ቆማችሁን መልስ ስትሰጣጡ አላየሁኝም ግን ጥያቄዎች ይበጣሉ። አሁን ወደ ምን መጥቷል? የመደመጥ ጉዳይ ሚዛን እየደፋ መጥቷል እና የግዱን ሰው ማድመጥ የግዱን ሰው መስማት ጀምሯል። ይሄ ነገር ደግሞ ሌላ አጀንዳ ፈጥሯል። እናንተ ደግሞ ያንን አጀንዳ ለመመለስ እና ለመወራወር አልፈልጋችሁም ማለት ነው። ስለዚህ እኔ ደግሞ እንደ አንድ ራሴን አጋግብ ያለው እኔ አደርጌ ቆጡ ነው ብያለሁ። ግን የአማራ ትግል ነፃ ያወጣኛል ብዬ ኦፊሻሊ በአደባባይ ሀሳቤን አቅርቤ እየታገልኩ ያለው ሰው ነኝ ማለት ነው። ምርጫዬ ነው፣ መብቴ ነው። የሚከለክለኝ ሰው የለም። አንተም ሆንክ ማን ወይም ሌላ ሰው ኖ ይህን ማድረግ አትችልም የሚለኝ ሰው የለም። አዛዥ አይደለሁም፣ ናዛዥ አይደለሁም። ግን ድጋፌን በጽሁፍ በድምፅ በምስል እሰጣለሁ ማለት ነው። ልክ ሰዎች አሁን ለፊሊስጤም ለእስራኤል ወገን ደግፈው እንደሚያደርጉት እኔ ደግሞ አማራ ከደረሰበት ነገር ሀገሬንም ይታደግልኛል ብዬ ከማመን የተነሳ ያናደርጋለሁ እና ይመጣሉ። የሆነ ሆኖ አምባውን ጊዜ ማሸማቀቂያ ዘር ነው ታውቃለህ፣ ማሸማቀቂያ ዘር ነው እና ያ ደግሞ የሚሸማቀቀው ዘር ደግሞ በአሁን ሰዓት በተሸነፈ ፓርቲ ስም ነው የሚያደሩ። ኦሮሞ ከሆንክ የሆነ ስም ሰጠሃል፣ ሌላም ደግሞ ከሆንክ ወይ ትግሬ ነው ይሉ እና ቲፒኤልኤፍ ያደርጉሃል ማለት ነው። በአጠቃላይ ህዝብ ግን እንደ ህዝብ ተሸናፊ አይደለም፣ ህዝብ አሸናፊ ነው። የሚሸነፉት ፓርቲዎች እና ፖለቲከኞች ናቸው። አማራ አኪላ ትግሬ ነው፣ አንተ የሐረር ቆቱ ነኝ ብለህ እርግጡን ተናግረህ ነው ስለ አማራ የምትናገረው። አማራ አኪላ ቆቱ እንትን ትግሬ ነው
ገልጸውልህ ካልከኝ አማራ ነው እንደም ያልኩ እንዳለ ሆኖ የጎታይ ማንነት ሪንባል እንዳለ ሆኖ ግን ሞር የኃይለ ስላሴን ተጋፍቶ ነው ጣላት የመጣው ኃይለ ስላሴን የጣሉ ናቸው ዛሬ ለማራው መከራ የሆኑበትና አይ ዊሽ በ60ዎቹ ውስጥ ተወልደን የኛ አሁን ያለው ጄኔሬሽን ኃይለ ስላሴን ከፊት ሆነን ተጋፍተንላቸው ቢያንስ ያሰቡት ድሪም ተሳክቶ ቢሆን ኖሮና ይሄ እርኩስ የሆነው ኃይል ይሄ መኢሶናዊው ህዋታዊው ኢሃፓዊው ኃይል አሸንፏቸው ባይሆን ኖሮ አገሪቷም እዚህ አደርስም ነበር ቢኮዝ የፎሬን አስተሳሰብ ነው ከፋሪስትን ያመጡት ከሩቅ ምስራቅ ነው ያመጡት የሶቪየት ምናምን ቻይና ምናምን እዛዛ የነ ሆቺሚኒ የነ ማርክስ የነ ኢንግሊዝ ምናምን አስተሳሰብ ነው ያላቸው ያስተሳሰብና 3000 አመት የቆየ እጅግ ትልቅ ታሪክ ያለው ኃይለ ስላሴ ጋር ሲደርስ ተቀሽቷልና የኃይለ ስላሴ መሞት ማማራውን ይዞት ሞቷል ሶ ለኔ አማራውን ቢያንስ አሁን የምናረገው ትግል አማራውን 1960s ላይ በዛ ያንን እድል ብሰጠው ፋይቲንግ ቻንስ አሁን ያን ያማራው የውሃ ነበር አየ አማራው አብዛኛው ባላባ ልጆችም ታግለዋል የታገቡ የሞላላቸው አንዳንዴ ኢፋንን አለ አይደል አንድ ሰው ሁሉ ነገር ሲሟላለት ፋንኑ አባቱ ላይ ተጠርደው ወሩሮ ያ ትውልድ በፈጠረው ችግር የ60ዎቹ ትውልድ ምክንያት የኔ ጄኔሬሽን መከራ ውስጥ ገብቷል ማለት ነው ሶ እንደ አማራ ትግል ሁሌም እኔ ፐርሰናሊ ማስቡ እንደ አማራ ያንን እድል አማራው ያ ፋይት የማድረግ እድል ቢኖረው በጣም ትልቅ ነበር እና እንደ አማራ ትልቁ ምንሰራው ካየኸው ኢቨን ሎጓችን ካየኸው አንበሳ አለ ንስር አለ በጣም ብዙ ስሞች አሉ የነገስታቶች ስም በደንብ አለ አሁንም ያሉ ጀግኖች ስሞች አሉ ግን ሞር ኃይለ ስላሴም ሁለት ቦታ አካባቢ ሎጎ ላይ ተጽፏል እና አማራው ከተሸነፈበት አሁን ተሰብሯል ብለው ነው የሚያስቡት እና ከተሰበረበት ከዛች ቦታ ላይ አሁን ብዙ ሰው ኢቨን ከአማራው ኃይለ ስላሴ ጋር ኢሹ አለው ሰው አለ ኃይለ ስላሴ ባይሸነፉ ኖሮ ነው ሴናሪዮ አሁን ለምሳሌ አድዋ ሚኒሊክ ቢሸነፍ ኖሮ እኔ እናንተ ኢቲንክ ምናወራው በጣሊያንኛ ነበር አይደል የዚህን ያክል ነው ቼንጅ ያደረገው ኃይለ ስላሴ ስለተሸነፈ ኃይለ ስላሴ አስተዳደር ስለተሸነፈ ነው አማራ እዚህ ያለ ኃይለ ስላሴ ቢያሸንፉ ኖሮ ያ የ60ዎቹ ትውልድ ተሸንፎ ቢሆን ኖሮ ህወሓት የሚባል ድርጅት የለም ኦነግ የሚባል ድርጅት የለም ኦኬ ኦነግ ሲጀምር እንግዲህ ሁለት የተለያየ እስላሚክም ነበር ዩፒኤልኤፍም ነበር ዩናይትድ ኦሮሞ ሊብሬሽን ፍሮንት ነበር ኢቭን የኢትዮጵያ ሊብሬሽን ፍሮንት ኢኤልኤፍ የሚባል ባሌ ላይ ተመስርቶ ነበር ኢትዮጵያ ከኢትዮጵያ ልትገነጠል ማለት ነው ኢትዮጵያን ነፃ የማውጣት እና ያ በጣም ብዙ እብደቶች አይመጡም ነበር እና ማንም ሰው አያውቅም በዛ ሰዓት የነበረው ትውልድ ሰው ለእኔም እንደ አንድ አማራም ከጎጣይም ከምኑ ማንነት ይልቅ አማራነታችን አለ ቀጥሎ ኃይለ ስላሴ አማራ ብንሆን ያንን እድል ለአማራው መልሰን ብናመጣለት ያ ማለት በጣም አድገዋል የህወሓት ኃይል የኦነግ ኃይል የኢሃፓው ኃይል ኢሃፓው ስለ ብአዴንና ኢትዮጵያኒስት ማለት ነው እነሱን በእኛ ስር በእኛ ልክ አውርደን በርከክ አድርገን የመግጠም እድል መፍጠር ኃይለ ስላሴ ያላገኙት እድል ኃይለ ስላሴ 83 አመታቸው ነበር ሲወርዱ እና ኃይለ ስላሴ ያላገኙትን እድል እኛ መፍጠር አለብን በጣም አታች የሆነ ነው አሁን እኛ ትግል ለነገስታቶቹ እጅግ ክብር አለ እጅግ እንደ አማልክት ድረስ ከፍ አድርገን ነው የምናያቸው ያንን የምናደርግበት ምክንያት አማራው ከተሰበረበት ከተዳከመበት ቦታ ላይ ማስነሳት ስለሚያስፈልግ ማለት ነው እንጂ የኔ አባት እድሜ ላይ ያሉ የሰጡን ምን ሰጥተውናል ያለው ታሪክ እርስ በርስ ጦርነት ጥላቻ ጸብ አለመዋደድ ቫዮለንስ የጦርነቱ ብዛት ደርግ ስልጣን ከያዘ ጀምሮ እስካሁን ያለውን እርስ በርስ ጦርነት ዝም ብለህ ብትቆጥረው ትንንሹን ጦርነት ትተህ ማለት ነው የተፈጠረው ቀይ ሽብር ነጭ ሽብር ያልሆነ ነገር የለም ይህን ሁሉ ነገሮች አይሆኑም ነበረ ስለዚህ አማራውን የመታገያ ድል አሁን ዛሬ ላይ ካየህ አማራው ማን ነው የሚታገለው ካልክ ኢሃፓ ይታገሏል መኢሶኑ ይታገሏል ህዋቱ ይታገሏል መኢሶኑ ዛሬ መኢሶን ወደ ደርግነት ተቀየረ ደርግ የደርግ ሰዎችና የመኢሶን ደግሞ ከደርግ ሳይገቡ የቀሩት ወደ ኦነግ ተቀየሩ እና ወደ ኦህዴድ ተቀየረ ማለት ነው የዛሬው ብልጽግና የመኢሶን ውጤት ነው ኦኬ የት
የትናንቱ ኢያፓ ደግሞ ወደ ዜጋ ፖለቲካ ወይ ኢትዮጵያኒስ ካምፕ ዛሬ ምን ነው የነ አንደርጋቹ ዜጋ ካምፕ እና ወደ ባዕዴነት ወደ ኢሄዴነት ተቀየረ። ህወሓት የህወሓት ወስካውን ቀጥሏል። እነዚህ ሶስቱ አንድም ያመሳሰላቸው ነገር ትግል ሲጀምሩ ኢትዮጵያ ውስጥ ኔሽን ቢልዲንግ አለ ብለው ያምናሉ። ኢትዮጵያ ኔሽን ስቴት ናት ብለው ያስባሉ። አደጋው እዚህ ጋር ነው። ኢትዮጵያ ኔሽን ቢልዲንግ አለ ማለት ኢትዮጵያ ውስጥ ኢትዮጵያዊነት የሚባል ማንነት አለ ነው። አሁን ኢትዮጵያዊነት የሚባል ማንነት የለም። ኢትዮጵያ እንትነ ዜግነታችን ናት፣ ሀገራችን ናት፣ መሬት ናት፣ ብሔር ብሔረሰቦችን የሰበሰበች ናት። እኔን አማራውንና ጋሞ ጎፋ ያለን አንድ ሌላ ኢትዮጵያዊ ሁለታችንን የሚያስተሳስረን ኢትዮጵያ የሚለው ዜግነታችንና ኢትዮጵያ ውስጥ በመኖር ካልቸራሊ አፕሮፕሬት የምናደርገው ምን ሼር የምናደርጋቸው ነገሮች። ለምሳሌ አንተ ልጆች ፊልም ሊያዩ ይችላሉ። ሲያዩ የአሜሪካን ካልቸር ይወስዳሉ አይደል? እንጂ አሜሪካ ኔሽን ቢልዲንግ ላደርግ ብላ የጫነችው ነገር የለም። አሁን ትልቁ ችግር ኢትዮጵያ ውስጥ ኔሽን ቢልዲንግ አለ። ያ ኔሽን ቢልዲንግ ሲደረግ ከሚኒሊክ ጀምሮ አማርኛ ቋንቋ፣ ነጭ ሸማ፣ እንጀራ፣ ኦርቶዶክስ እምነት ለመጫን ተንቀሳቅሰዋል። ኢትዮጵያንም በሙሉ ኦርቶዶክስ፣ አማርኛ ተናጋሪ፣ ነጭ ሸማ ለባሽ፣ እስክስታ ጨፋሪ ለማድረግ ተንቀሳቅሰዋል። ስለዚህ አሁን ኢህአፓው ምን ይላል? እንኳን ተንቀሳቀሱ ጥሩ ነው፣ ግን እስቲል ጫና አለ፣ የብሔር ጭቆና አለ ብሎ ያምናል። ጫና አለ፣ ተጨቁኗል። ግን በቃ ይህን ኔሽን ቢልዲንግ ጨርሰ ነው መላው ኢትዮጵያዊ አማርኛ ተናጋሪ ምናም ምናም ቢሆን ጥሩ ነው ብሎ ያስባል ከፊሉ ይሄ ኢትዮጵያኒስት የምንለው። በአዴናዊው ደግሞ ኔሽን ቢልዲንጉ አለ፣ አማራ ጨቋኝ ነው፣ ስለዚህ ሌሎች ብሔር ብሔረሰቦችን ማገዝ አለብን። አማራው ጭኖባቸዋል፣ ልክ እንደ ደበሎ ወይ እንደ ጋቢ ሄዶ ተጭኗል ይላል። ስለዚህ ሌሎች ብሔሮች በትግል ያንን ጋቢ ለማውለቅ ሲንቀሳቀሱ አማራው አያቶቹን ነገስታቱን እየሰደበ እያዋረደ ማገዝ አለበት ብሎ ያምናል። ህወሓትና ኦነጋቢያን ደግሞ ግማሽ ድረስ ጋቢው ተሸፍኖ አይናችን ሊሸፍነው ሲል ተሯሩጠን አዳንን ራሳችን። አማራነት ተጭኖ ሊያልቅ ሲል አማራነትን ከላያችን ላይ ገልበን ጣልን። በአሁኑ ትግላቸው ህወሓት የሚለው ብሔር ብሔረሰቦችን ነፃ ወጣው ነው። ከማን ነው ነፃ ያወጡት? አማራነት እየተጫነባቸው ያውም በደርግ ጊዜ ነው። ደርግን ነው ጥሎ የመጣው። ደርግ አማራነትን ደርግ ራሱ የሚታገለው ታግያለሁ ሰክሰስ የሚለው አማራነት ብሔር ብሔረሰቦች ላይ ሊጫን ሲል ነፃ ወጣችሁ ብሎ ነው ደርግ የሚያስቡ። ወያኔ ደግሞ ምን ይላል? ደርግ ራሱ እየጫነ ነበር ወይም ኃይለ ስላሴን ይሆናል። እኔ ራሴ እንግዲህ ከነፃ አውጪ ላይ ሌላ ነፃ አውጪ ሊመጣ ይችላል። እብደት አለው ራሱ። አንዳንዴ ህወሓቶች የፖለቲካ ታሪካቸው ትግላቸውን ካየ ከኃይለ ስላሴ የታገሉ እንጂ ከደርግ የታገሉ አይመስሉም። ቢኮዝ ደርግና ህወሓት አንድ ነው አላማቸው። ስለዚህ እነዚህ ሶስቱ ኢትዮጵያኒስቱ ምኑ ለመጫን ተሞክሯል። አማራነት በኢትዮጵያዊነት ካባ አማራነት ለመጫን ተሞክሯል። ያንን ለመግለጥ ነው የሚል ትግል ነው ያላቸው። የአማራው ብሔርተኝነት ደግሞ የሚነሳው ኢትዮጵያ ስቴት ናት፣ አገር ናት። የሀገረ መንግስቱ ግንባታ ላይ ግን ኢትዮጵያ የሚባል ማንነት ለመገንባት አልተንቀሳቀስንም። የጫነው ቋንቋ የለም። ለዚህም ነው ዛሬ 80 ምናምን ብሔር ያለው። ለዚህም ነው ሰዎች የራሳቸውን ቋንቋ የሚናገሩት። ለዚህም ነው የጸጋይ አባት አራርሳ የሆኑ የአባቱ ስም አራርሳ ነው። ጸጋይ የተወለደው በደርግ ጊዜ ነው። ጸጋይ አባት አፍሮ ልጁን ጸጋይ ብሎታል። በደርግ ጊዜ ነው ያፈረው መንግስቱ ኃይለማርያም። አብዛኛው የደርግ ሙሉ ፖሊስ ቢሮ ኦሮሞዎች ናቸው። መንግስቱ ኃይለማርያም የቱለማ ኦሮሞ ነው፣ መንዲዳ አካባቢ የሚመጣ አቶ አራርሳ። አራርሳ ለመሆን አልተቸገሩም በኃይለ ስላሴ ጊዜ። የሀይሉ የጀነራል ሀይሉ ጎንፋ ብርጋደር ጀነራል ይመስለኛል። አቶ ጎንፋ በኃይለ ስላሴ ጊዜ ጎንፋ መሆን አልከበዳቸው። የራሳቸው የሚኒሊክ አብሯቸው የሰራው ጎበና ዳጬ ጎበና የሚለውንም ስሙን ዳጬ የሚለውን ስም ይዟል። የቀየረው ነገር የለም። አባጅፋር አብሯቸው ሲሰራ አባጅፋርነቱን ስሙን፣ አባጅፋር የሚናገረውን ኦሮምኛ ቋንቋ፣ አባጅፋር የሚያመልከውን እስልምናውን አልነኩበት። ሰው ሚኒሊክ የሰሩት ምንም ኔሽን ቢልዲንግ የለም። ወደ ኃይለ ስላሴ ስንመጣ ነግሬያለሁ። ሁሉም ሰው ኦሮሞን ለማወቅ ለምሳሌ አሁን ያሉት ቢኒያም ምናምን ምናምን ይሆናል ስማቸው፣ ብሩክ ናሁ ምናምን። የአያቱ ስም ስጠይቅ ግን በዳዳ ለሊሳ ምናምን ይመጣል። በዳዳና ለሊሳ በኃይለ ስላሴ ጊዜ ነው በዳዳ የሆነው። በኃይለ ስላሴ ጊዜ ነው ለሊሳ የሆነው።
ደሜቅ ሳይሆነው ብርቱካን ሚደክሳን ካያት ሚደክሳ በኃይለ ሥላሴ ግዜ ነው ሚደክሳ ይሁት። ስለዚህ ሁነ ኔሽን ቢልዲንግ ቢኖር ኖሮ ኢትዮጵያ ውስጥ ቢኖር ኖሮ እነዚህ ሰዎች ቢያንስ ስማቸው ለከተማ ቅርብ የሆኑ ሰዎች ስማቸው ላይ አደጋ ይመጣል። አየህ፣ ስለዚህ የኛ ትግል ከነዚህ ከኢትዮጵያኒስቱ ከባዴኑ ከህዋቱም ከኦነጋዩም ከምናምን የምታየው የስልሳዎቹ የወጣ መጫወቻ ሜዳ ይዞን የመጣው የአማራ ትግል ስፔሻሊ ዋን አማርኛ አደረጃጀት። እኛ ኔሽን ቢልዲንግ የለም። ብሔር ብሔረሰቦች ሀ ተብሎ ሲጀመር የሀገር ነበሩ። ኢዛና ይጽፋል እኮ በሀገሬ ውስጥ ሳቢያኑ ቤጃውን ምናምን አስተዳድራሉ ብሎ ብዙ የህዝብ ነገዶችን ይጠቅሳል። እንግዲህ አሲሚሌቲቭ ቢሆን ኖሮ ለሺህ ዘመናት ቢሆን ዛሬ አርቦ በአማራ ክልል ይኖር ነበረ ወይ? አማራስ አሲሚሌሽን ካልቸር አለው ወይ? ወራስ ዞር ስንል ኦሮሞዎች አሲሚሌሽን ካልቸር አላቸው። በጣም ብዙ ማህበረሰቦች ወደ በኋላ መጣበታል። ስለዚህ በቃ እዚህ ጋር ነው ጥፋቱ። አየህ፣ እኔ የዛሬ ርዕሴ ይሄኛው አይደለም። አድማጭ ተመልካቾቻችን እንዲያዩ ርዕሳችን ለኦሮሞ እስላሞች መቆርቆር አሳይታል እና ምንድነው ለአማራ ከምን የተነሳ ነው የሚለውን ለማየት ነው የመጣሁት። መጀመሪያችን በአጭሩ እናጥላና ወደ እንትናችን እንግባ ብዬ ነው፣ ወደ ጥልቁ እይታችን እንገባለን። የትግሬ ዘር የለብኝም ጥርት ያልኩኝ አማራ ከጎንደር የሚመዘዝ ያውም የነገስታት ዘር ነኝ ብላል። ቤተሰብ አለ፣ ስም አለ፣ አብረህ የተማርካቸው ሰዎች አሉ፣ ትምህርት ቤት አለ፣ ጓደኛ አለ፣ ተቃዋሚ ካለ አውቀዋለሁ፣ ዘሩ አማራ አይደለም የሚል ካለ በሬ ክፍት ነው። ጋብዣችሁ ቀርባችሁ የልደት ታሪኩን ጠቅሳችሁ ትሄዳላችሁ። ቢያንስ ከዚህ በኋላ እኔን መታችሁ ስለ አኪላ አትጠቅሱኝም ማለት ነው። በብራና ላይ የተጻፈ በነብር ቆዳ ላይ የተጻፈ የነገስታት ዘር ነኝ ብሏል። ሳያፍር ሳይኮራም ደግሞ ሳይንበጣረር ሀቁን እውነቱን አለኝ የሚለውን ተናግሯል። ተቃዋሚ ካለ በሰንበት አሸገ ኤንቨሎፕ ይዞ ይምጣ። ሁለተኛ አጽድተን እንግባ ብዬ ነው። ወደ ሌላ ነገር እንዳትገባብኝ፣ እኔ ስትናገር ማድመጥ ስለምወድ ጭልጥ ብዬ ስለምቀር በጣም የሚናገር ሰው በጣም ግሩም ሰባኪ ካገኘው ግሩም የሚናገር ሰው ካገኘው ስለምሄድ እንትላል በአጭር እንድትመልስልኝ ይፈልጋለሁ። አንድ አማራ የሚባል የቴሌግራም፣ አንድ አማራ የሚባል ዌብሳይት፣ አንድ አማራ የሚባል የዩቲዩብ፣ አንድ አማራ የሚባል ቲክቶክ እንትን አላችሁ። እንደውም እኔ አሁን ስገባ ሌሎች አንተን የመሳሰሉ ልጆችም እያየው ነው፣ አንዳንዶችንም ለማድመጥ እየሞከርኩ ነው። አንድ አማራ የሚባል ግን መሬት ላይ በተለይ በሰሜን ሸዋ ውስጥ ችግር እየፈጠረ ያለ አደረጃጀት አለ። ስለዚህ ያንን ድርጅት የሚመሩት እነ አኪላ ናቸው፣ እነ አማራ አኪላ ናቸው የሚመሩት ለዚህ ብለው ይናገራሉ። ምንድን ነው የእናንተ እና የአንድ አማራ? ምክንያቱም በቪዲዮ የደረሰኝ አለ፣ በጽሁፍ የደረሰኝ አለ፣ ከዋናዎቹ መሪዎችም ያገኘሁት ነገር አለ። አንተ ከዚህ በፊት ተናግረው ስለነበረ እኔ አንተን ቃል ስለማምን ያንን ቃል ለነገሩኝ ሰዎች ነግሬያቸዋለሁ። የአማራን ትግል በሸዋ ለሚመሩት ሰዎች ለእኔ ላቀረቡኝ ጥያቄ መልሼላችኋለሁ። መሬት ላይ ሰራዊት አላችሁ? መሬት ላይ አደረጃጀት አላችሁ? መሬት ላይ የሚዋጋ አላችሁ? ይህን ነገር አጥራለት ለህዝቡ። ካለም አለ እናገር ነው፣ ከሌለም ደግሞ እንድትናገር ስለፈለጉ። ኤኒዌይስ እኛ ኖርማሊ እንደ አቋም አንድ አማራ ፋኖ አምስት ሰራዊት ኖሮ 50 ሰራዊት ኖሮ 1000 ኖሮ 10000 ኖሮ ለሁሉም እኩል ነው ክብራችን። እኔ ፐርሰናሊ ዘመንም በጣም ወደዋለሁ። ጨክኝም እንግዲህ መናገር ካለብኝ ዘሜን ነው መናገር የምችለው ቅርቤ ነው ብዬ ስለማስብ ማለት ነው። ለሁሉም ፋኖች ለእኛ ለአንድ አማራ በዘመነ ልክ እናያቸዋለን፣ እናከብራቸዋለን። ለእኛ አንድ አማራ ፋኖ ሆነ ጋሽ አሰግድ በጣም ማከብራቸው ሰውን ማከብረው ሰው በጣም እነሱ ሁሉም ለእኛ ተመሳሳይ ነው፣ እኩል ነው፣ አንድ ናቸው፣ አማራ ናቸው። አንድነት ምናምን አልጠየቅኩም። መሬት ላይ ፋኖ አላችሁ ወይ? የፋኖ አደረጃጀት አለ? ባይዘወይ የለንም። አንድ የእኛ ሎጓችን የተመሰረትንበት ጊዜ ዌብሳይታችን፣ አደረጃጀታችን፣ የምናወጣቸው መግለጫዎች በሙሉ የአንድ አማራ አርማ አለባቸው። የአንድ አማራ አደረጃጀት ኢቨን የሚታወቁ ፌሶች አሉት።
عند አማራ ፋኖ መሬት ላይ ያለ አይ ቲንክ ራሳቸው መግለጫ አውጥቷል 2014 የተቆቆሙ ራሳቸውን ይቻሉ ሎጓቸው የተለየ አደረጃጀታቸው የተለየ ነው አንድ አማራ የተጥንቅስቃሴ ውስጥ አይሳተፍ በጭራሽኛ የፖለቲካ ኃይል ነን ካድቮኬሲ ግሩፕ ጋር ማታች አድርገን እንሰራለን ለካድቮኬሲ ግሩፕ ጋር እየሰራን የራሳችን አሁን በቅርቡ ኤክስቴንድ የሚያደርግ አንድ አድቮኬሲ ግሩፕ ተመስርቷል አማራ አድቮኬሲ ግሩፕ የሚባል እዚህ ውስጥ የሚገባ አደረጃጀት በተአምር ትጥቅንቅስቃሴ ውስጥ አይገባም እኛ በአብዮት እናምናለን አብዮቱ መሳሪያም ሊይዝ ይችላል ላይይዝም ይችላል ኦኬ እንደውም ሞርኛ የጻፍንበት ትጥቅ ብዙ ያለያዘው ላይ አብዮት ላይ ሰርተንበታል ህዝብን ለማንቃትም ጊዜያችን ምንደክመው የአብዮቱ አካል እንዲሆን ነው ፋኖ የማን ይሁሉ ማማራ አርማ ነው አንድ አማራ ፋኖ ግን በትጥቅ ብቻ የሚንቀሳቀስ ሰራዊት ያለው የአርሚ አደረጃጀት ነው ሶኛ ከታጠቀ ኃይል ጋር ምንም ግንኙነት የለንም መግለጫ ማውጣተንበታል ደጋግመን አውጣተንበታል ወተንም እንደዚሁ ተናግረናል ሶ ለመዝጋት ያክል ይሄን ነገር እነሱም ተናግረውታል እኛ ምንም አይነት የታጠቀ ኃይል መሬት ላይ የለንም አመሰግናለሁ ምክንያቱም መሰለ ወደፊት መራመድ ሲቻል ቢኖርም እኮ መብት ነው ያንን በዚህ በዚህ በኩል አለን ማለት ማማ ምን ይሆን የሚጎዳ የለም የነሻለቃ ዳዊት የሚ አደባባይ ወጥቶ አይደለ አሁን ሚሊየንስ ለምነው እዛ ላይ ሰው ረዳን አላፈሩበትም ስለዚህ የሚያሳፍር ነገር የለንም ነው ማለት ስንት ቴሌግራም ቻናል ላይ ያላችሁ 29 አካባቢ ቴሌግራም ቻናል አለ በ29 ቴሌግራም አለን ኦልሞስት በሁሉም አማራ ከተሞች እና ከአማራ ክልሎች ባሉ ከተሞች ላይ አለን የተማሪዎች በየዩኒቨርሲቲው አለን አነስ አነስ ያሉ ናቸው የአንድ አማራ እነዚህ ናቸው ሁሉም አንድ አማራ ይላሉ አንዳንዶቹ ላይ ያው አንድ አማራ የሚል ስም የሌለው የትዊተር ግሩፕ ምናምኖች አሉ ግን አጠቃላይ አይ ቲንክ አንድ 29 አካባቢ ለምንድን ነው 29-30 መክፈል ያስፈለገው ያው በየከተማው ነው አሁን ትልቁ ነገር የመረጃ ፍሰት እና የማደራጀት ነው ለምሳሌ ጎንደር ላይ ያለ መረጃ በጎንደር ስም የከፈትከው ግሩፕ ውስጥ ጎንደር ልጆች ናቸው የሚገቡት ሶ ኮንሰንትሬት ነው አሁን ጎንደር ላይ የሆነ ችግር ተፈጠረ ከተባለ ወዲያው በአንድ ጊዜ መጽሐፍ ብቻ ነው አሉ እዚህ ላይ ዲፓርትመንት የሚሰሩ ሲጽፉ በቂ መረጃ ያገኛሉ ምናምን መደረግም ያለባቸው ሰልፎች ሲኖሩ ምኖች ብዙ ነገር ይሰራል የማንቃትም የማወያየትም ወጣቶቹን እዛ ውስጥ ያሉትን የማስተሳሰርም የአብዮት ነው እንግዲህ የመጀመሪያው እንግዲህ ዶክመንታችን የአማራ ሪቮሉሽን ነው ሶ አብዮት ማስነሳት አንድ ሰው የሚችለው በሁሉም ወጣት ውስጥ ተመሳሳይ አሳሰብ መክተት ሲቻል ነው ሶ ወልድ ያለን እና ጎንደር ያለን ወጣት በሶሻል ሚዲያ እንዲያወሩ ብታረግ መሬት መውረድ አይችልም። የወልዲያ ልጆችን ግን አንድ ላይ ሰብስበ ብታወራቸው ተደዋውሎ መገናኘት ይችላል። ተገናኝቶ ወደ ተግባር መለወጥ ይችላል። ሰው አላማው ያ ነው እና የመረጃ ፍሰትን ምንድን ነው? የመረጃ ፍሰት የበላይነትን ለማግኘት የተደረገ ነው። ሌሎች ጥያቄዎችም አሉ። እነዚህ ጥያቄዎች ደግሞ ሌላ ሰዓት ጊዜ ሌላ ጊዜ እንነጋገራለን። ስለዚህ ለዛሬ የፈለኳቸው ነገሮች እነዚህ ናቸው። ቀስ እያልን እያጠራን እንሄዳለን። ጥያቄዎች በዚህ በኩል እየተመለሱ ይሄዳሉ። ባለቤቶቹ እነሱ ስለሆኑ ያደረጉ እንዲህ አይነት ነገር መኖር ጥሩ ነው። እንዲህ አይነት ነገር መፈጠር ጥሩ ነው። መሪ ነን የሚሉ ሰዎች ህዝብ ፊት ቀርበው ጥያቄው ትልቅም ይሁን ትንሽ ጆሮ ገብ የሚሆን አይሁን መጠየቁ እረፍትና ፎይታ እየሰጠ ይሄዳል ማለት ነው። መብዛቱ ላይ ወደፊት እንነጋገራለን። ምክንያቱም ወደ አንድ ቋት መምጣት አለበት። ለቁጥጥርም ለሚተላለፉ መልእክቶችም ምን ለማለትም ወደ አንድ መምጣቱ ጥሩ ይመስለኛል። ወይም የተያዘ ነገር ከሆነና ሁሉንም እናንተ ማየት የምትችሉት ነገር ካልሆነ በስተቀር ለምሳሌ የተሳሳተ መልእክት ባንዱ ቢተላለፍ ይሄ እኛ አይደለንም አይመለከተንም ይሄ ተጠልፎብን ነው ይሄ እንደዚህ ያደርጎን ነው ብሎ እንትን ለማ ምክንያት ለመስጠት ስለሚመች ሁልጊዜ አንድ አሁን የኔን ቴሌግራም አይተው ከሆነ በቃ እኔ ነኝ የምመራው። ሌላ 3-4 ብንሆንም ደግሞ ራሳችን የአድሚኑን ቦታ ይዘን እንቆጣጠረዋለን እንጂ እንትን አይልም። ስለዚህ ለመስጠት ስለሚመች ሁልጊዜ አንድ አሁን የኔን ቴሌግራም አይተው ከሆነ በቃ እኔ ነኝ የምመራው። ሌላ 3-4 ብንሆንም ደግሞ ራሳችን
የአድሚኑን ቦታ ይዘን እንቆጣጠራለን እንጂ እንትን አይደለም። ስለዚህ በድርጅት ቅርጽ ታይዞ የሚመጣ ድርጅት እንዲህ አይነት ነገር ሲኖር እንደ ምክር ነው ወንድማይ ምክር እና ተረምዳ ያ በዛ መስራት ይቻላል ብዬ ነው እኮ አሁን 2930 ሲሆን በዛ ሰርተው ያንኑ ነገር አድርገው የተሳሳተ መልእክት ቢያመጡ ለመቆጣጠር አይመችም ሲበዛ ማለቴ ነው ተግባባ እንደ ወንድም ልምከር ብዬ ነው እንጂ እናንተ ምርጫችሁ አይ 100 ማድረግም እንችላለን የሚጠቅመን በዚህ በዚህ ነው ምክንያት ማለት የእናንተ መብት ነው እንግዲህ እንደ ምክር ደግሞ አንተ ለኔ ምትሰጠኛ ሐሳብ አለ አይደል ያንን እንደ መንገር ያህል ነው ለዛሬ እነዚህ ሶስቱ ጥያቄዎች ይበቁናል ኢንተርቪው ለማድረግና አንተ ለማናዘዝ ምናምን አይደል የመጣው ካንተ ምፈልገው ነገር አለ ዛሬ ማወቅ ምፈልገው ማለት ነው የኦሮሞ ፖለቲካ ውስጥ ትልቅ ብለ የምትሰጣቸው ትንተናዎች እጅግ በጣም ደስ ያንዳንዶቹ እኔ መማረባቸው ማቃቸው ናቸው ዘሰሙን ደግሞ ለየት ብለ መጣልና የደረሰኝ ትላንት ነው ዛሬ ነው የኦሮሞ እስላሞች በ አሎ የብልጽግና መንግስት የሚሆን በባለፈው የባዲን ምድረው የኦዲድ ነመነ የኦነግ እንትን ውስጥ ቦታ የላቸውም ቦታ አልተሰጣቸው ሙክልና የላቸውም የሚል ነገር አንስተ ዛሬ ሁለት ሰዎች ደውለው ይሄንን ቃል አንስተው አንድ የኦነግ ከኬንያ አንድ ሰው ደግሞ ኢትዮጵያ ያለ የኦዲድ ሰው ይሄ ልጅ ዛሬ ጭንቅላታችንን መታን አንተ ደግሞ ብልጽግና እንዳለ የዋሃቢ እስላም ነው የምትለው እና እንደውም ገና ወክልና አላገኘንም ይያሉ ነው ይሄ የሃይማኖት ጉዳይ እነሱ ሲያነሱት ምንም ስቅቅ አይላቸውም ያው ሲመቱት ኦርቶዶክሱን አሳባው አማራው ሲመቱት ማለት ነው ለብለው ማንሳት የተፈለገው ኦነትስ ደግሞ እንደሚባለው ኦሮሞ የኦሮሞ ፖለቲካ የእስልምና እንኳን بنመለከታት ስልጤ ትባል እንጂ ጅማ ያደገች ኦሮሞናት ነው የሚሉት እንዴ ብዙ ምጣራው የለም ለካስ እዛ አካባቢ ይሆኖ ሆኖ ግን ከዚህ ከቱለማ ጋር የተያዘ እና ከዚህ ከእስልምና በኦሮሞ ክስቱ ክልና አላገኘም የምትለውን ነገር ምንድነው እስቲ አብራራልን 4900 ሰዎች 2900 ሰዎች ላይክ አድርገዋል 4900 ሰዎች ተቀምጠዋል ምንድነው ይሄን ለማንሳት ያስገደዳችሁ ወይም ደግሞ አስረዳን እስቲ እንዴት የለም ትላለ ብዙዎቻችን አለ ብለን ወክልና አግኝተዋል ብለን እያልን ያለን ሰዎች ስለሆነ ማለት ነው ምንድነው ያው እንደ አንድ አማራ ትልቁ ስራችን አማራው በአሜሪካም ኖረ በእስራኤልም ኖረ በጃፓንም ኖረ በኢትዮጵያም ኖረ የትም ቦታ ሰላም የሚያድርበትን ነው ምንፈልገው ሶ ወደ አብይ አህመድ አሊ ከሄድክ በጣም አግሬሲቭ ነው ፖለቲካው ነገም መተንበያት ይችልም ሰምተው ከሆነ 10 ቢሊዮን ዶላር አለኝ ስልጣኔን ብለህ ከመጣህ እስከ ጫፍ ዋጋለው ሚል ነው ሶ ይሄ ሰው ህዝብ ለህዝብ ጦርነት ሁሉ ሊያረግ ይችላል ምንም ችግር የለበትም ደፋር ነው ሶ የሩዋንዳን ጉዳይ ላየ እንደ አንድ አማራ ደረጃጀት በጣም የሩዋንዳን ኬዝ አናላይዝ እናደርጋለን ለምን እነዚህ ቱትሲዎቹ ላይ ሲሰራ የነበረው ኔም ኮሊንጉ ምኑ እኛ ላይ እየተደረገ ነው ጀነሳይዱም በጣም ተቀራራቢ የሚባል ግራፊክ የሆነ በጣም እንደው ፎቶውን እንኳን የተጨፈጨፉትን ለመለጠፍ ራሱ እንግዲህ ሶሻል ሚዲያ በሚያዘጋ ደረጃ ዘግናኝ ነው ሶሻል ሚዲያዎች እንግዲህ ምናምን ልታስቀምጥ ይችላል እና በጣም ዘግናኝ ስለሆኑ ፒክቸሮቹን ቪዲዮቹን ማስቀመጥ እንኳን ማንችሉ አይነት ነው እና ሞሮፍ ከሩዋንዳው ኢሹ ጋር ይገናኛል እና አንድ ቀን ያ ቀን እኛ ህዝብ ላይ እንዳይመጣ ቀድመን ትልቅ ስራ እየሰራ ነው ህዝቡንም እንዲነቃ እንዲደራጅ ራሱ እንዲከላከል ከዛም ባለፈ አለም አቀፍ ተቋማት እንዲያውቁ እና ስለዚህ ትልቁ ይሄ የአማራው ቄራ ሊሆን የሚችለው አማራው ሊጨፈጨፍ የሚችልበት ቦታ ኦሮሚያ ክልል ነው ቢኮዝ ሶማሌ ክልል የነበረውን በአማራ ላይ የሆነች ጊዜ ላይ ብልጭ ብላ በፍጥነት ተቆጣጥረው ይቅርታ ጠይቀውበት አስተካክሎታል እንደ አንድ አማራ ስናይ የኦሮሞ ፖለቲካ አንድ አይደለም ለምሳሌ
አርሲ ሚኖር አማራና ወለጋ ሚኖር አማራ አንድ አይደለም ፕሮብሌም። ወለጋ ሚኖር አማራ በእስልምና እምነት ተከታይነቱ ይጠቃል። አርሲ ሚኖር አማራ በክርስትና እምነት ተከታይነቱ ይጠቃል። ስለዚህ ክርስቲያን አማራ ድናለው ብትል እዛ ጋ ሙስሊም ይሞታል እዚህ ጋና። ስለዚህ በደንብ አንደርስታንድ ማድረግ ያስፈልጋል። ሶ የኦሮሞ ፖለቲካ አንዳንዴ ያው ጭቆናንም እኛ አንፈልግም። ለየትኛውም ብሔር ብሔረሰብ፣ ህዝብ፣ ህዝቦች፣ እምነቶች ለሁሉም ከጭቆና የነጻ ሀገር ካልመጣ ሰላም የለም። ንጹሐን እስከ ሞቱ ድረስ ሰላም የለም። ንጹሐን የሚገል ሀይል እስካለ ድረስ ሰላም የለም። አሁን ሰው ከአብይ ጋር በመደራደር ሰላም ይመጣ ይመስለዋል፣ ግን አብይ ንጹሐንን ገሏል። ንጹሐኖች ሞተዋል። የነሱ ደም አለ፣ አሁንም ይገላል። ስለዚህ ንጹሐን የገደለ ሀይልን የነሱ ሟቾቹን የሁለቱን አንድ ቴብል ላይ ማምጣት አትችልም። ስለዚህ ንጹሐን የገደለ ሀይል ወደ ፍርድ መምጣት አለበት፣ ያኔ ሰላም ይመጣል። ሶ እንደዚህ አይነት አደጋው ስላለ የአማራ ማህበረሰብ በደንብ አንደርስታንድ ማድረግ ያስፈልጋል። ሶ ምንድን ነው የኦሮሞ ፖለቲካ ምንድን ነው ከአማራ የሚፈልገው? አሁን አይሁዶች ይጠይቁ የነበረው ወደ መጨረሻ አካባቢ ምንድን ነው ያጠፋ ብለው፣ እንዲያውም አንድ በጣም የሚገርም ኮርት ነበራቸው እና እግዚአብሔርን ከሰሱት። አምላክ ከድቶናል ብለው ከሰው በአምላክ እግዚአብሔርን የሚደግፍ ጠበቃ በአንድ ሳይድ፣ በጣም የሚታወቅ ጽሁፍም አለው ካምፕ ውስጥ ነው የጻፉት ታሪኩ። እግዚአብሔርን የሚደግፍ ሆኖ መጨረሻ እግዚአብሔር ወንጀለኛ ሆኖ አልቋል ማለት ነው። የዚህን ያክል ሄደውበታል። አየህ፣ ስለዚህ እኛስ ምንድን ነው ያጠፋ ነው? እውነት ጥፋት እስካለ ምንድን ነው ያደረግነው ስትል፣ ለካስ የኦሮሞ ፖለቲካ ብዙ ችግር አለበት፣ የአንድነት ችግር አለበት። ሰው አንድነቱን ለማግኘት የግዴታ ወደ አማራ ዘምቷል። አማራ ጠላት ነው በሚል የውስጥ ችግሩን ሲፈታ ነው የውስጥ ፕሮብሌሙን አንድነቱ ሲያስጠብቅ ነው የቆዩ። ወደ ትግራይ ብትመለከት ትግራይ ከአማራ ጋር ካልቸር ልዩነት የለውም፣ አንድ ነው። ቋንቋችን በጣም ተቀራራቢ ነው። የካልቸር አይደለም ችግሩ፣ የቋንቋ አይደለም ችግሩ፣ ችግሩ የኢኮኖሚ ነው። ስለዚህ የትግራይ ፖለቲካ ካየው ታርጌት ያደረገው ኢኮኖሚካሊ እህል መስጠት የሚችሉ መሬቶችን ነው ታርጌት ያደረገው። አየ ወልቃይት እና ራያ። አሁን የአማራው ፖለቲካ ከትግራይ ኃይል ጋር ሲታጋ በቃ ኢዚ ነው። የወልቃይት እና ራያ ላይ ትፈተዋለህ፣ በቃ አለቀ። ከዛ ውጭ ከትግራይ ጋር የሚያጣላ ጉዳይ የለም። ችግራቸው የኢኮኖሚ ነው። ችግራቸውን ፈቱብን ማለት ነው። ወደ ኦሮሞ ፖለቲካ ስትመጣ እንደዚህ ስፔሲፊክሊ ማወቅ መቻል አለብን። ወደ ኦሮሞ ፖለቲካ ስንመጣ የኦሮሞ ፖለቲካ በትግሉ ራሱ አሁን መጫና ቱለማ የመጀመሪያ ኦሮሞ ማህበር ወደ ፓርቲነት የተቀየረው መጫና ቱለማ ይባላል። መጫና ቱለማ ሲመሰረት አርማው መስቀልና የተበጠሰ ሰንሰለት የያዘ ነው። የክርስቲያኖች ድርጅት ነው። መስቀል ካለው ኦቪየስ ታደሰ ብሩ ባይዘው የሚታወቀው ራሱ ክርስትናን በማስፋፋት ነው። የዚህ ሀሳብ ባለቤትም አመንጭ ከሚባሉት ሰዎች ውስጥ ነው እና አንዳንድ የመጫና ቱለማ መስራች ስሞችን ለማንበብ ያክል እና ከስሞቹ አንተ የምትረዳዋል። ኦሮሞ ባይዘው 54% ሙስሊም ነው። ስለዚህ የትኛውም የኦሮሞ ድርጅት ስታይ ቢያንስ 50% ኦሮሞ ማየት አለ ሙስሊም ማየት አለብ። ለምሳሌ አንደኛው አቶ ቱሉ ገዳ ናቸው። አቶ ቱሉ ጎላ ናቸው። ቀጣይ ስሞችን እያነበብኩኝ ስላሉኝ፣ ሌላው ኮርኔል ሳህሉ ብሪ ነው። ክርስቲያን ነው። ክርስቲያን ስል ፕሮቴስታንቱንም ካቶሊኩንም ኦርቶዶክሱንም በአንድ ላይ ነው። አቶ ተሰማ ነገሪ፣ ደጃዝማች ከበደ ብዙነሽ፣ አቶ ሰይፉ ተሰማ ይዘወ አቶ ሰይፉ ተሰማ የእምነትም ሰው አቃቤ ምናምን የነበሩ ናቸው። አቶ ዳዲ ፈይሳ፣ አቶ ዶክተር ሞጋ ፍሪሳ፣ አቶ ተስፋዬ ደጋጋ፣ መቶ አለቃ ማሞ መዘምር፣ ግራዝማች አማን እና እነዚህ እና ሌሎችም የመሳሰሉት አብዛኞቹ ከክርስቲያን ቤተሰብ የሆኑ አሉበት። እና ከዚህ ነው እንግዲህ የኦሮሞ የፖለቲካ ትግል ቀብሶ ሰቦና ብሎ ከዚህ ነው የወጣው። ሲወጣ ኦነግ ሲመሰረት በዛው ታይም ላይ እንግዲህ አንደኛው የዋቆ ጉቱን ዩናይትድ ኦሮሞ ሊብሬሽን ፍሮንትን የመሰረተው የባሌ ሰው ነው። ከሌሎች ኦሮሞዎች ይልቅ የባሌ ሰው ነው።
እምነቱ እስልምና ነው ተቀበልኛል የኢትዮጵያ ቢሲኒ ኤምፓየር መጣብኛል ሲል ክርስቲያን መጣብኝ ነው ቢለው እስልምናዬን ክርስቲያኑ ሊወስድብኝ መጣ ነው ለባሌና ለሐረርጌ ትግሉ ሶ ዋቆጉቱ ለሱ ቅርብ ሆኖ ማን ነው ሱማሌ because ሱማሌዎች እስልምና ተከታይ ስለሆኑ ማለት ነው ስለዚህ ዋቆጉቱ ጀነራል ተብሎ ከሰኢድ ባሬ ጋር ሆኖ ኢትዮጵያን ወክቷል ኢትዮጵያ ሲወጋ አብዛኛው የወጋባቸው መሬቶች የኦሮሞ መሬቶች ነው ኦሮሞዎች የሚኖሩበት ነው ሐረርጌ ላይ ክርስቲያን ቱለማዎች ታርጌት ተደርገው ተጠቅተዋል ቀጥሎ የምናየው በኦሮሞ ኢስላሚክ ኦሮሚያ ሊብሬሽን ፍሮንት የጃራ አባገዳና የሰይድ ጂሳ ድርጅት ነው እሱ ሐረርጌ ላይ ነው የሚንቀሳቀሰው አሁን በዛው ታይም ላይ ኦነግ ነበር አልተቀላቀለ ሰባት ኦነጎች ነው የመጡት ሽግግር መንግስት ይመጣ ሁለቱ የእምነት ካለር ነበራቸው ሶ የራሳቸውን ይዘዋል የሐረርጌው ባህሉ ማለት ነው እነዚህም ጃራ አባገዳ ሞር ከእስልምና ጋር የተገናኘ ነው ለምን አደረገ ብለስታስ መጫና ቶሎ ማለት ወለጋና ሸዋ ያለው ኦሮሞ ነው ሁለቱም ክርስቲያኖች ናቸው ስለዚህ በደንብ ገፍተውታል ቅድም እንዳልኩ መስቀል አለው ማህበሩ ጊዮርጊስ ቤተክርስቲያን ውስጥ ነው አብዛኛው ስብሰባ ያደርጉ የነበረው ሰው ሙስሊሞች ሊገቡ አይችሉም ቤተክርስቲያን ውስጥ ሊሰበሰቡ አይችሉም ሶ ተገፍተዋል ሙስሊሙ ከኦሮሞ ትግል ከመጀመሪያው ትግል ተገፍቷል ስለዚህ ራሱን ከለር ይዞ ነበር የመጣው የጀዋርን ንግግር አሁን ካስታወስክ ምታስታውስ ከሆነ መጫ አንገት አንገት እንላለን የሚለው አብዛኛው የሰበሰባቸው ሰዎች የሐረርጌ ሰዎች ነበሩ ኪኖ ሲኦሮሞ ፖለቲካ ለቱለማ ልጆች ሲናገር ለወለጋ ልጆች የሚናገረው እና ለሐረርጌ ልጆች የሚናገረው ያውቃል ምንድን ነው ያላቸው ለሐረርጌ ለሐረርጌ ልጆች ተጭኖብኛል የሚሉት እምነት ነው የሚያስቡት ቤተክርስቲያን መጥቶ ተሰራብኝ ካስታወስክ ኮሽ ባለ ቁጥር አርሲና ሐረርጌ ምንድን ነው የሚከሰተው ቤተክርስቲያን ነው የሚቃጠል ስለዚህ የትኛውም ክርስቲያን የሆነ ኦሮሞ እንኳን ቢሆን ለእነሱ አማራ ነው ወደዚህ ደግሞ ስትመጣ ወደ ቱለማው ደግሞ ስትመጣ እና ጀዋር ምንድን ያላቸው እስልምናችንን የሚጋፋ ኃይል ይመጣ አንገቱ በመንጭ አንለዋለን አላቸው የነበረው ጭብጨባ በጣም ትልቅ ነበር ስለዚህ አሁን አንድ እዛ ውስጥ ያለ አንድ ክርስትና እምነት ተከታይ ኦሮሞ ቢሆን ሾክ ያደርጋል ምንድን የሰው የሚለው ጀዋር ግን ይህ ስማርት ያቃል የኦሮሞ ለሐረርጌ ልጆች ምን መናገር እንዳለበት ለቱለማ ልጆች ያቃል ወደ ቱለማው ስትመጣ ቱለማው ተጭኖብኛል የሚለው ካልቸር ተጭኖብኛል ብሎ ያስባል ቅድም ያልኩ ኔሽን ቢልዲንግ ቋንቋ ተጭኖብኛል ይላል ከዛን አሁን በቅርቡ ኢኮኖሚ ነው ለዚህ ነው ከተሞችን ምናምን ሸገር ከተማ የሚለው አሁን ስልጣን ከመጡ በኋላ የተሰሩ ስራዎችን ካስተዋል አብዛኛው ካልቸር እና ቋንቋ ላይ ነው አይደል ባህል ይከበራል ቋንቋው ምናምን በደንብ ይሰራበታል እና ለእስልምና በር ይዘጋ ነው በደንብ ስግት አርጎ ጥርቅም አድርጎ የተቀመጠ ነው እና ብዙ ነገሩን ስታይ ኢቭን ከታገይ ለምሳሌ ከጃሎች አሁን በአሁኑ እንኳን ለድርድሩ ሄዱት ጃል መሮና ክርስቲያን ያው የትኛውንም ሴክት ማለት ነው ኦርቶዶክስም ካቶሊክም ምንም ሌላኛው ጃል ገመቹ አቦዬን ሄደው በዚህ በኦሮሞ ትግል ውስጥ ጃል አብዲም ይባላል በቅርቡ የተገደለ በብልጽግና ማንም ሰው አልኖረ ከሞተ ራሱ አይ ቲንክ 19 ቀኑ ምናምን ነው ነጃል ማሮ በሱ ደም ላይ ሄዶ እየተደራደሩ ነው ኦኬ እና ሙስሊም ኦሮሞ ነው አዎ ሙስሊም ኦሮሞ እና ሌሎችም እነ ጃል አብዲ አለ ሌላ አሁን የጃል አብዲ ምልህ በጣም የሚታወቅ ልጅ ነው ኖባዲ ኬርድ ምንም አልመሰላቸው የእሱ መሞት አሁን ጃል ሲራጅ የሚባል አለ ፌመስ ነው ብዙ ሀይል አለው ሰምተው አታውቅ አይደል አይዳነቅ አሁን ሌሎቹ አሁን እነጃል ሰኚ እነጃል ሩፍታና ምናም ይባሉ በጣም የታወቁ ልጆች አሉ ፎቶቸውን ታዋለ ሲዟዟ ይሮን ሲ የእነዚኞቹ እንጃሎች የነጃል ሲራጅ ለምንድነው ማታየው ኢቭን የኦሮሞ የነፃነት ትግል ውስጥ ራሱ በተቃራኒ እንኳን ሳይድ የሙስሊሙ ድምፅ የተገፋ ነው ከዛ ወደ መንግስት ደግሞ ልምጣ መንግስት ምን ይመስላል በኦሮሞ ካለን እንግዲህ ብልጽግና አዲስ አበባ ላይ የሚያስተዳድረው ፌዴራል መንግስት ነው የክልሉ መንግስት ምን ይመስላል አወቃቀሩ ምንድን ነው እንግዲህ 54% ሙስሊም ባለበት ክልል ውስጥ ቢያንስ አሁን አማራ ክልል ወደ 24-26% ሙስሊም አለ
በአዲን ባቅሟ እንግዲህ ባሽን ይሄ በጣም የሞተ ድርጅት እና አማራ ደግሞ የሚታማው ያው ክርስቲያናዊ ነው ማለት ነው አይደል? በአዲን ባቅሟ 31% እስልምና እምነት ተከታይ አላት። እና ራሱ ደመቀ መኮንን ራሱ ደመቀ መኮንን ሐሰን ቦሩ ነው እሱ ራሱ እስልምና እምነት ተከታይ ነው እንደው በጣም ኢማን ያለው ሚሰግድ ምናምን ማለት ነው። ሶ በአዲን ባቅሟ ወደ ትግራይ ብትሄድ 90% ክርስቲያን ነው ክርስቲያናዊ ይመስላል። ወደ ሶማሌ ብትሄድ እስልምናው ሪፕሬዘንት አድርጓል። አየስ ሪፕሬዘንት መደረግ አለበት። ያልተደረጉ ድምፆች ነው ለአማራው አደጋ የሆኑት። ከዛን አሁን እስቲ እንመልከተው የብልጽግና የኦሮሚያ ክልልን በስም ደረጃ የመጀመሪያው አወሉ አብዲ ሙስሊም ነው። ሽመልስ አብዲሳ ክርስቲያን ነው። ፈቃደ ተሰማ ክርስቲያን ነው። ግርማ አመንቴ ክርስቲያን ነው። መስከረም ደራራ ምክትል ፕሬዚዳንት ደረጃ የገቢ ስራ አስኪያጅ ናት፣ ክርስቲያን ናት። አዲሱ አረጋ በምክትል ፕሬዚዳንት ደረጃ የከተማ ክላስተር አስተባባሪ ክርስቲያን። አብዱ ሐኪም አብደላ በምክትል ደረጃ የገጠር ክላስተር አስተባባሪ ሙስሊም። አብዱ ሐኪም ሙሉ ፕሬዚዳንታዊ ደረጃ የማህበር ክላስተር አስተባባሪ ሙስሊም። አራራ ወርቁ የግብርና ቢሮ ኃላፊ ክርስቲያን። አዱኝ አህመድ ሙስሊም የኦሪሳ አቃቤ ሕግ ኃላፊ ነው። ሲፋን ሁሴን የአስተዳደር ጸጥታ ቢሮ ኃላፊ ሙስሊም። ማሊ በቀለ የውሃና ኢነርጂ ቢሮ ኃላፊ ክርስቲያን። ቶሎሳ ገዳፋ የፋይናንስ ቢሮ ኃላፊ ክርስቲያን። ከዚህ በኋላ ክርስቲያን ነው አብዛኛው። አበራ በሆኑ የኦሪሳ ሚሊሻ ጽህፈት ቤት ክርስቲያን። ሰኚ አብደላ የወጣቶች ጉዳይና ስፖርት ቢሮ ኃላፊ ክርስቲያን። ጉዮ ገልገሎ የውሃ ልማት ቢሮ ኃላፊ ክርስቲያን። አህመድ ኢንድሪስ የስራ እድል ፈጠራና ክህሎት ቢሮ ኃላፊ ክርስቲያን። እምነቱ ቀይሯል ባይ ዘ ወይ ይሄ ሰው። ሀዋ አህመድ ንግድ ቢሮ ኃላፊ ሙስሊም። ዶክተር መንግስቱ ቢቂላ የጤና ጥበቃ ቢሮ ኃላፊ አይቲንግ ብዙ ያውቀዋል ክርስቲያን። ጉታ ለንጮሬ የመሬት ቢሮ ኃላፊ ክርስቲያን። መሰረት አሰፋ የህብረት ስራ ማስፋፊያ ኤጀንሲ ቢሮ ኃላፊ ክርስቲያን። ዶክተር ተሾማ አዱኛ ኢንቨስትመንት ቢሮ ኃላፊ ክርስቲያን። ኢንጂነር ሄለን ታምሩ የኦሮሚያ መንገድ ሎጂስቲክስ ቢሮ ኃላፊ ክርስቲያን። ዶክተር ቶላ ብሪሶ የትምህርት ቢሮ ኃላፊ ክርስቲያን። ኢንጂነር መሳይ ዳንኤል ቱሉ የመስኖ ሆርቲካልቸራል ቢሮ ኃላፊ ክርስቲያን። ጀሚላ ሰንቢሮ የህፃናት ቢሮ ኃላፊ ሙስሊም። ሀራርሶ ቢቂላ የሰራተኛ የቲን ታቋለ ብዬ አስባለሁ ማህበራዊ ጉዳይ ኃላፊ ክርስቲያን። ሀይሉ አዱኛ የኮሚኒኬሽን ቢሮ ኃላፊ ክርስቲያን። ሁሴን ፈይሳ የፐብሊክ ሰርቪስ እና የሰው ሀብት ኃላፊ ክርስቲያን። አብዱል አዚዝ ዳውድ ኦሪሳ ፕላን ኮሚሽን ሙስሊም። ጌቱ ወይሳ ክርስቲያን። ኮኮቤ ዲዳ ይቺ በራሱ በሽመልስ አብዲሳ የተሾመች ናት፣ ዳይሬክት አፖይንት ናት፣ ክርስቲያን ናት። ከዚህ ከ32 ካነበብኩት ውስጥ 8ቱ ብቻ ሙስሊም ናቸው። ቢያንስ 16ቱ እንኳን ሙስሊም መሆን ነበረባቸው። ስለዚህ ለዚህ ነው 19 መስጅዶች በሸገር ከተማ ላይ በመጅሊስ ያሉ እና ከመጅሊስ ውጭ ያሉ መስጅዶች ነበሩ። መጅሊሱ የሚያውቃቸው ማያውቃቸው ማለት ነው። በጉዳዩ ላይ ውይይት ይደረግ ነበር። በዛው በሸገር ከተማ ከንቲባ ቢሮ በሚደረግ ሰዓት ውይይት እየተደረገ እነዚያ 19 መስጅዶች ተፈርሰዋል። ሽመልስ አብዲሳ ፊት ለፊት ወጥቶ መሐመድ ብለህ ስምህ አትጥራ፣ ኦሮሞነትን እየገፋ ብሎ ፊት ለፊት አግሬሲቭሊ አረብ ካልቸርን መጋፋት አለብን ብሎ ያነሳል። አሁን የተገፋ ድምፆች አሉ። እነዚህ ድምፆች ኮንስኩዌንስ አላቸው። እነዚህ ድምፆች ታርጌት የሚያደርጉት ኦሮሞን አይደለም፣ አማራው ነው። አማራው ምን ብለው ስለውታል? ሙሉ አማራ ክርስቲያን ነው የሚመስላቸው። እነዚህ ሰዎች ወሎ መጥተው አያውቁትም ሙስሊሙ። ጎንደር እንፍራንዝ መጥተው ያለው ሙስሊም አያውቁትም። በጣም ጀግና ሙስሊም ነው ያለው። ደሴ ላይ እንዲያውም እኛ ሎጎ ላይ ያለ አርበኛ አራጋው የሚባል ከአፄ ዮሐንስ ጋር የአፄ ዮሐንስን ጠባቂዎች በሰይፍ የገደለ ለእምነቱ ሲል የነብያችን ስም ተነካ ብሎ የታገለ አርበኛ አለ። እኛ ሎጓችን ላይ ያለ ተጽፏል። አርበኛ አራጋው ለእምነቱ የሞተ ለእምነቱ የትግል ልክ አሁን የፋኖ ትግል እንዳለው የትግል እንቅስቃሴ ያደረገ በኋላ ተይዞ በስቅላት የሞተ ማለት ነው። ታሪክ አለው። የሸዋ በሩ አራጋው ነው የሚባለው። አማራ ምን ያክል ለእስልምናው እንደታገለ አያውቁ። ስለዚህ እነዚህ ሰዎች ሐረርጌ፣ አርሲ፣ ባሌ ያለው ኃይል የእምነት ነው ጥያቄ። ስለዚህ መመለስ አለበት። የኦሮሚያ ክልል
እነሱንም መምሰል አለበት ያንዴ ሲመስል አንደርስታንድ ያደርጋል ስለዚህ አሁን ቀድሞ ያልኩ ነው አይሁዶች ሲገደሉ ለምን ነው የተገደሉ ነው ትልቁ ጥያቄያቸው መጨረሻ አምላክ ነው የሚያስገድለው ብለው ሁሉ ከሰውታል ራሳቸው ኮርት ሰርተው ማለት ነው መሬት ላይ ሶ ይሄን ነገር ለማወቅ አንደኛው ይሄ ነው ሁለተኛው ጭቆናም ካለ መኖር የለበትም አይደል ነፃ አውጪ ነን ለጭቆና ለጭቆን ህዝቦች ነው የምንታገለው ምናምን ነው የሚሉት እነዚህ ሰዎች ስለዚህ አማራውም ትግል ካየው ራሱን ከጭቆና ነፃ ያወጣል ሌሎችንም ከጭቆና ነፃ ያወጣል የትኛውንም የሆነ ጭቆና ካለ ይፈታል ግዴታ ነው ካልተፈታ ሰላም ይባል ስለሌለ ማለት ነው እና አብዛኛው ትመለከት ይሄ ሙስሊሙን ኦሮሞ ያገለለ ነው አይመስልም ሁለት ነገሮችን ያነሳል በጣም ጥሩ ነው የሰው ሁኔታ ያየሁት ነው እኔ ጋር በጀርባ እየመጡ ማለት ነው የሚገርም ከሚያዳምጡ ሰዎች መካከል ከወለጋ የመጣ ነው ጃልመሮ ለምክክር ተብሎ ለድርድር ተብሎ የወጣው ጦሩ ጥቃት ደርሶ የጦሩ ጥቃት ጃልመሮ ጋር እየቀረበ ስለመጣ ነው ማዕከላዊ መንግስቱ ጃልመሮን ይዞት ይወጣው እኛ ምስክር ነን ነው የሚሉት ሄሊኮፕተር ተልኮ ነው ይዞት ይወጣው የመስቀል ሄሊኮፕተር የመስቀል ይዞት ይወጡት ድርድሩ ድንገተኛና የኦሮሚያ ክልላዊ መንግስት ለድርድሩ መናገር ያልፈለገው ጉዳይ ነው ያዝልን ይላሉ እዚህ ጋር ያሉት ሰዎች ማለት ነው በሌላ አቅጣጫ ደግሞ የኦነግ ሸኔ መስራቾች ተብለው ከተነገሩት ውስጥ ጃልመሮ አንደኛው ነው ረዳን የተባሉት ደግሞ ለማ መገርሳ እና አብይ አህመድ ናቸው ያለው ማለት ነው ስለዚህ ጃልመሮን የማዳን ስራ የተሰራው ከዚህ ከክርስትናው ምክንያቱም ያኛው ጃልሰኝ ማንያልከው ከሞተ አዎ እነ ጃል አብዲ ያሉ እነ ጃል አብዲ ምናምን እዚሁ ሰላሌ መተው ሰላሌ መሰለኝ የተገደለው አዎ ሰላሌ ነው ከተገደለ ያኛው ግን ትግርኛም ይናገራል መሰለኝ ያኛው የጃልመሮ ጃልመሮ ትግርኛ ኢንተርቪው ሰምቻለሁ ሚሊዮን ድሪባ ነው ዋና ሰው ሚሊዮን ድሪባ ነው ትግርኛም ይናገራል በጣም ፐርፌክት ነው ሲናገር ሰምቻለሁ እና አሁን በዚህ ከተነሳን በዚህ በሸገር ከተማ የፈረሱት መስጊዶች ከዚህ ነው ማለት እንችላለን ምክንያቱም እኔ በግሌ ደረሰኝ ነገር አለ ምንድን ነው ያሉኝ የኦሮሞ ብልጽግና ሰዎች ከዚህ በፊት ተናግሬዋለሁ ለምሮ መስጊዱ የሚፈሰው ምናምን ብዬ መጮህ ሲጀምር ምን ብለው ነው እኔ ጋ የመጡት በፖለቲካ ልዩነት አለን በፖለቲካ እንለያያለን አንተ የኦፒዲዮም የቲፒኤልኤፍ ምናምን ተቃዋሚ ነህ የታወቀ ነው በዚህኛው ግን በእናት ዝም በል በቃ በእግዚአብሔር ተወን ያሉት እና ማናገር ስለፈለኩ ምን ነው ስላቸው የባሌና የአሩሲ እስላም ስልጤ የቱለማ መሬታችንን መጥቶ በመስጊድ ስም ተከራምቶ እንዲወስድብን ነው የምትፈልገው ምንም በፖለቲካ ብንለያይ ምንም አንተ የዚህ የብልጽግና እንትን ብትሆን በፍጹም ይህንን ነገር እንግዲህ ደፍረው እዚህ ድረስ አይመጡም ነበር ማለት ነው የሚገርም ነገር ስለዚህ ወደ 30 ምናምን መስጊድ የፈረሰው ከዚህ አንጻር ነው ማለት ነው በቱለማ በክርስቲያን ኦሮሞዎቹ ምድር ፕሮቴስታንት ይሁን ኦርቶዶክስ ይሁን ካቶሊክ የቱለማው እንትን የዚህ የእስላሙ መጥቶ የኦሮሞ እስላም መጥቶ በሸዋ ምድር መሬት እንዳያገኝ ነው የሚባለው ነገር ያስኬዳል ማለት ነው አብይ አህመድ ምን ይላል እስቲ እንስማው እናንምጣ አብይ አህመድ ይህን ነገር በተመለከተ አንድ ነገር ሲናገር እንሰማዋለን ምንድነው የሚለው ይኸውን አንተ ያነሳውን ነገር እንትን ብሎ ቀጥሎ የሚመጡብን በዚህ ጉዳይ ነው ነው የሚለው ቀጥሎ የሚመጡብን በዚህ ጉዳይ ነው እና የኦሮምኛ እንትን ነው ትንሽ ላጫውተው እና ከዛ የሚለውን ነገር እንስማ እስቲ ነሞኒ ባዬ ሙሴን ፍራውኔን ይሄን አደለም ኦሮሞን አመንታንሳ ገራገራ ተውመለች ይሄን ይሄን ስማ ስማ ወይ ከአንተ ጋር አሁን የምትለውን ነገር እሱ ፈርቶታል
እና አምቦ ላይ የተናገረው ቀጣዩ የኛ አደጋ የሚሆነው ይሄ ነው ያለው ስማው ኦሮሞን አመንታን ዘግራግራ ተውመልኝ ኦሮሞ እምነቱ የተለያየ ይሁን እንጂ የተለያየ ክልል የተለያየ ዞን እና ወረዳ ውስጥ ይኖር እንጂ ሞንቶኮ ኦሮሞ አንድ ከብሳ ኦሮሞ ከብሳ ማለት ኦሮሞ ክርስቲያና ኦሮሞ የሚታገለው ለኦሮሞነት ተመከረ ኦሮማን ያዝልኝ እንግዲህ ለኦሮሞነት ይታገላል እንጂ ኦሮሞ ክርስቲያን ኦሮሞ እስላም ለማጀቹ ትገላን እንዲህ የሚል ነገር ውስጥ ከገባን ወይ መግባት ከጀመርን ከረሚት ከቲቪ አካዴሚ ኢል ወዴት ጥልቅ እየገባን እንደምንሄድ አልቱ ታዩታላችሁ። ንቆ ባጅሩ እየተዘጋጁልን ነው። ፍሪቆ ፒሳጅሩ ገንዘብ እያዘጋጁ ነው። ንቆ ፒሳጅሩ ሰው እያዘጋጁ ነው። ማሊፍ ለምን ትነሱ ከንደንዴኙ መበታተን የምንችለው ኦሮሞን መንታፍ ናን በእምነትና ባውራጃዊነት ኖቲኒ ኦሮሞ አረጌ ስናረጋጭ ኦሮሞሊታ ኦር የኦሮሞ ያረጌ ኦሮሞ የምዕራብ ኦሮሞ ኦሮሞ ጅማ የጅማ ኦሮሞ ኮን አሳይመንትኩ ለማፋ ይሄ አንደኛው አሳይመንት ነው የቤት ስራ ነው እንታ ሁለቱ ደም ሁለተኛው ደግሞ እምነት ነው ናምኒ እስላም ኦሮሞ የፈናን እስላም ኦሮሞ ከጀደም እንጅሩ ኦሮሞ ይወል አንድ ሰው መጥቶ የኦሮሞ እስላም ካላችሁ የኦሮሞ እስላም የሚባል የለም በሉት ኦሮሞ ዳ ጀዳ ዴቪስ እኛ ኦሮሞ ነን ብላችሁ መልሱት አመንታን ዋቂፈታ ተውደንዳ እምነት ዋቂፈታ ሊሆን ይችላል ክርስቲያን ተውደንዳ ክርስቲያን ሊሆን ይችላል እስላም ሊሆን ይችላል ለማተውተን ተውደንዳ ከነተቆምስ ኦሮሞማ አንድ የሚያደርገን ኦሮሞማ ነው ማንንም ምንም መሆን ይችላል እንዲህ ዲን ኦሮሞት ይሄንን የሚያፈር ይሄንን የሚይነት የኦሮሞ ጣላት ነው አታንሱብን እስላም ኦሮሞ አትበሉ ነው የሚለው ከንዲጉ ቢተመት ይሄንን የሚያደርግ ሰው ተገዝቶ ነው የሚያፈርስ ሰው ተገዝቶ ነው ማለቀ ጉዳቱ ከናፍ ቆባጅራ ለዚህ ከባድ የሆነ ብር በጀት ተዘጋጅቶ ተቀምጧል ኦሮሞን አመንታን ዘግራግራ ተውመል ኦሮሞ እምነቱ የተለያየ ይሁን እንጂ ጎይ ነገር አግራ ከሳጅራ ዘመሪ የፈለገበት ቦታ ይኖር እንጂ ኦሮሞ አንድ ነው ነው የሚለው እንግዲህ እንደሰማው ነው ይሄ ጀዋርም ጽፎበታል ኦሮሞማ በሚል አስተሳሰብ እምነት ማንነትም አሁን ለምሳሌ ክርስቲያን ሙስሊም ማንነቱ ያን ማንነቱ በሰምተው ከሆነ በጨፈለቀ መልኩ ሙስሊም ኦሮሞ ነኝ ካልክ ኖ አንተ ኦሮሞ ነህ ገብቷል ሶ ለኦሮሞነት ለምሳሌ አሁን በደንብ አስተውለ ከሆነ በጣም ሙስሊሞችን በገፋ መልኩ ነው ፖለቲካውም ተቃውሞም ኤቭሪቲንግ ከፊት መታያቸው ሰዎች ነገር ግን ማህበረሰቡ 54% ሙስሊም አፋሩስ መታየውን ስሜት ወይ ሙስሊም የበዛበት ቦታ መታየውን ስሜት ማየት አለበት ኦሮሞ ፖለቲካ ውስጥ በታጋይ በዚህ አሁን ወደ ወለጋ ብትመጣ አብዛኛው የሚከደለው ሙስሊም አማራ ነው ዛሬ እየተወያዩ ያሉት ሙስሊም ክርስቲያን ኦሮሞዎች ናቸው ለምሳሌ የእምነት ጭቆና አለብን ብለው ያምናሉ ሐረርጌ ባሌ ያሉ ለዚህ ነው አሁን ሐረርጌ አፍረን ቀሎ የሚባለው ኦሮሞ እዛ አለና ከረዩ አፍራን ካሉ ያው ከየመጣው ከጅቡቲ አካባቢ ነው ሞሮፍ ሱማሌ ነው ዘሩ ሶ ያው ከያጨው ብዙ ጊዜ ያረርገ ሰው ከሱማሌ ጋር ነው የሚታገለው እንደውም ጃንማሮ ባንድ ወቅትም ብሏል የሆነ ግን ታገዮች ሱማሌ ጋር ሄደው በዛው ሱማሌ ሆኖ ቀሩብን ይላል እና አየ እምነቱ ማንነታቸው ስለሆነ ነው እና የእምነት ጭቆና አለ ነው ምንም ጃራባ ገደፍ ለፊት እኮ ኢስላሚክ ኦሮሚያ ሊብሬሽን ፍሮንት ኦሮሚያ ኢስላሚክ ናት ክርስቲያን ሆኖ ኦሮሞ ኦሮሞ አይደለም ብሎ ያምናል ለዚህ ነው ድርጅቱን በዛ ይጻፍ ሶ አሁን ኦላ ሄዶ ታንዛኒያ የተረጋገረባቸው ላምብብል ሪሞ ባለ ስልካት ደውሉ ባካችሁ እንዴ
ታፕታፕ አድርጉ አንዴ ቆይ እናቋርጠውና ታፕታፕ አድርጉ ሼር ኮፒ ሊንክ አድርጉ 4700 ሰው ይታየኛል በጣም ጥሩ ነገር ያገኛችሁ እንደሆነ ስለሚሰማን ወደ 5000 ይግባ ወደ 5000 ይግባ እና መልእክት እየደረሰኝ ነው በሚገርም ሁኔታ ይሄን ነገር አቁሙልን ይሄን ነገር ራፉ ይላሉ ይሄው የምህራብ ሸዋ ሰዎች ናቸው የሚናገሩት እኛ እንከተላለን ውይይት ነው ያዝነው ንግግር ነው ያዝነው የሚቃወም ካለ ተቃዋሚ ካለ በራሱ እንትን መሄድ ነው እኛ ግን ያለምንም ጣልቃ ገብነት ሳትሳቀቅ መናገር ነው ድምጽ ያሰማን ምስል ያሳየን ነው እንትን የምንለው የምንሄደው የጃልመሮን ተደግረኛለ የሚገርም ነገር የወለጋ አማሮች አብዛኛው የሚገሉትና በውጊያ ላይ የሚማርኩት የማረኳቸውን ሰዎች መታወቂያቸውን ሲያዩ ከየት እንደሚሄዱ ታውቃለህ የአሩሲ የባሌ ሙስሊሞች ናቸው እናም ወደ ኃይለኛ ውጊያ ላይ የሚላኩት ግድያ ያለበት ውጊያ የሚላኩት ለጥይት ማብረጃነት የሚላኩት አንደኛ ማያውቁት ክልል ሄደው ማያውቁት ማህበረሰብ ዝግ ሄደው ማያውቁት ቦታ ሄደው ነው የሚወጉት እነዚህ የኦሮሞ እስላሞች አካባቢው ላይ የካቶሊክ እና የፕሮቴስታንት ኦሮሞ ነው ያለው ጀዋቂ ፈታ እንኳን እዚህ ወደዚህ ወደዚህ ወደ ሸዋ መተ ነው ያለው እዛም እዛም የለም ቱለማው ጋር ነው ያለው ነገር ግን እዛ በረሃ ውስጥ የሚመጡት አሁን ኦሮሞቹ አማሮቹ ሲማርኳቸው መታወቂያቸውን ብታይ የሚያሳዝኑ በቃ መውጫው መውረጃውን ማያውቁትም የሚያመጣቸው ደግሞ ኦህዴድ ራሱ ነው የሚገርም ነገር ሲመጡ የኦሮሚያ ልዩ ኃይል የኦሮሚያ ሚኒሻ ሆኖ ይመጡና እዛ ሲደርሱ ደግሞ ይቀይሯቸዋል የነዚህ ሰዎች መሪዎቻቸው ደግሞ በሚገርም ሁኔታ የምዕራብ ሸዋ ሰዎች ናቸው እነሱ አይሞቱ አይገደሉ የኃይል ሚዛኑን መጠበቅ ነው አየህ አሁን የሙስሊሙ ኃይል በሆነ ትግስት እየጨመረ ከመጣ የግዴታ ማለዘብ ያስፈልጋል ለማለዘብ ደግሞ ቅድም እንዳልኩ እንደነጃል አብዲ ያሉ እንደነጃል ሲራጅ ያሉትን ታርጌት ያደረገ ትግል ያደርጉባቸዋል ማለት ነው ኢቭን አሁን የኦላ ጥያቄዎች ውስጥ አንድም ቦታ ላይ የእስልምና ጥያቄ አልተጠየቀም የእምነት ነፃነት ጥያቄ አልተጠየቀም የሚለው ቴሮሪስት ከመባል ይውጣልን የታሰሩ ይፈቱ አምነስቲ እና ዲዲአር ይኑር አፋን ኦሮሞ ናሽናል ላንጉጅ ይሁን ሴትልመንት ስታተስ አዲስ አበባ ኢሹ እን ትራንዚሽናል ገቨርንመንት አካውንታብሊቲ ፎር ዋር ክራይምስ ይላል የትኛውም የሐረርጌ ልጅ የትኛውም የባሌ ልጅ ሁሉንም ማየት ትችላለህ ለእምነታቸው ነው የሚታገሉት እምነታችን በቃ እምነታችን ላይ ጫና አለ ብሎ ነው የሚታገቡት ስለዚህ ይሄ ነው አየህ ይሄን ለመፍታት ምንድነው ገዳፋ ንባል ወይም ይሄ የጥፎስ ዶሮ የሆነው አማራው ኦነጉን ተነሳ አባይ ኦነጉን ተነሳ ሁሉም ተነስተው የሚገለው አማራ ነው ችግሩ ግን እኛ ጋር አይደለም ያለው መከላከያ ቆጥ ጥያቄ ጠይቋለሁ ነው ይላል መከላከያዎቹ ለአስራ ሰባት ሰዓት ነው አሁኑ ውጊያ የተደረገው በነቀምቴ ጫካ በዛ በወለጋ ጫካ ማለት ነው መከላከያው ከእንትኑ ጋር ማለት ነው ለአስራ ሰባት ሰዓት ሲደረጉ ነው ከደምስ ሰው ተይዘዋል ሌሎቹ ቪዲዮ ላለ መልቀቅ እችላለሁ እኔ ተይዘው እነሱ ሊሸነፉ ሲሉ ነው ይሄ ሄሊኮፕተር መጥቶ ጃልመሮን ከጫካው ውስጥ ይዞት የወጣው የቀይመር እንትን ማለት ነው መከላከያ አላወቀም ነበር በኋላ ሲሰሙ ለምን ብለው አብደዋል የመከላከያ ሰራዊቱ ስሜቱ ስለተነካ ይህንን አሸንፈን ጫፍ የደረስ ነው ለምንድን ነው እንዲህ የተደረገብን ብለው አሁን ብርሃኑ ጁላ ወደ ዱባይ ሄዷል ከጠቅላይ ሚኒስትሩ ቢሮ በመጣ ትእዛዝ ያንን የነ ጃልመሮን ቡድን ድባቅ የመታው የመከላከያ ኃይል አሁን ዛሬ ወስደው ጋምቤላ በረሃ ውስጥ ጥለዋቸዋል እንዳይወጣ ምናልባትም የጦሩ ኃይል የመከላከያው ኃይል ይህንን ያደረገው ሊመታው ላይ ይችላል ሊመታ ይችላል ጥያቄ እየጠየቁ ነው እና በፀሐይና በበረሃ ነው እየተመቱ ያሉት ውጊያውንም አቁሙ ተብለዋል እንግዲህ ኦነግ ሸኔን ያጠቃውን የመከላከያ ኃይል ወስደው አሁን ጋምቤላ በረሃ ነው ያለው መጠየቅ ትችላላችሁ ምናልባትም ሊሞቱ ሊገሏቸው ይችላሉ ኦነግ ሸኔ
የመልሶ ማጥቃት አደረገ ብለው ሊያጠቋቸው ይችላል ስንቅ እንኳን ይላቸው ምን ስራ ይሰሩት ነው እንዲወገድ ተሰበ ኃይል አለ አሁን መንግስት ኃይለኛ ኦፕሬሽን አርጓል አራት ትልልቅ ጃሎች ተገለዋል አንደኛው ቅድም እንዳልኩ ጃል አብዲ ነው ብዙዎቹ ለምሳሌ በረምብ አስተውለ ከሆነ አማሮች የሚገደሉበት አካባቢ ላይ በሙሉ አሁን የአማራሮቹን ስም ለንገረ እና እነታቸው እንታያለ ሆሮ ጉሩዞን በቀለ ደቻሳ ነው ኢስት ወለጋ ዋጋሪ ነገራ ነው ኢስት ሸዋ ምስራቅ ሸዋ አሸናፊ ሀጀማ ነው ሆሮ ጉድሩ መረርሳ ፈታ ነው ቄለም ወለጋ ኢብሳ በሻ ነው ዌስት ሸዋ ምዕራብ ሸዋ ዳኪ ጉዴታ ነው ዌስት ወለጋ ወይም ምዕራብ ወለጋ ደግሞ ገመቺስ ደበላ ነው እዚህ ቦታ ላይ አማራሮቹ በሙሉ ክርስቲያኖች ናቸው የሚሞተው ደግሞ ከወሎ የመጣው ሙስሊሙ አማራ ነው ጃልቦናንም ጨምራ ጃልቦና ጃል ሳይሆን እነዚህ ጃልቦናና አማራዎች ናቸው ጃላቢሺ የወለጋ ተወላጆች ናቸው አይ ይሄ ብልጽግና አመራሮችን ነው ስማቸውን የጠቀሰው ኦኬ አንተ ሱ ነው እዩ ተባባሪዎች ናቸው ወቦ ሆነው እዚህ ምንድነው ስሙ ምንድነው የታች ያለው ምንድነው ስሙ ምዕራፍሻ ቦረና ሄደው እየተዋጉ ያሉት ሁለት ወንድማማቾቹ መሪ ናቸው የነጋዴ የነበሩ ናቸው ጃልቦናና ጃላቢሼ ይባላሉ ሁለቱም የወለጋ ሰዎች ናቸው ክርስቲያኖች ናቸው የሚመሩት ግን ቦረና ሄደው እስላሙ ከሶማሌ ጋር ሁሉ አለው ጨዋታ ከኬንያ ጋር ብዙ ጨዋታ አለው እዛ ጋር ያለ ማለት ነው ቦረና ጋር አላማው ያው በደም ተጠቅቶ የሶማሌን መሬቶች የመያዝ ነው ታርጌቱ እሱ ነው because በባሊ በኩል አድርጎ በጊኒር አድርጎ ወደ ሽላቡ ቶሮሮ መሄድ አንድ ፕሮጀክት አለ የዚሁ ፕሮጀክት ስለዚህ የሶማሌ መሬት ላይ ኢንተረስት አለ by the way ፎርማጆን በጣም ይንከባከበ የነበረው አብይ የሶማሌ ላይ ነዳጅ የሚወጣበትን አከባቢ ለመካፈል ነበር ሶማሌ ላንድን ዲዞልቭ እናረጋታለን አግዛቸዋለሁ ብሏቸዋል ሰው ታላቋ ሶማሊያን መስርቷት እስከ የት ድረስ ሽላቡ ምናምን ድረስ ኦሮሞዎች ደግሞ እስከ ሽላቡ ይወስዳሉ በዚህ በኩል ደግሞ ይሄ ወደ ሶማሊላንድ የሚወስደውን በሙሉ ገዳቡር ሲሚባለውን እነዚህ ጭናክሰን ምናምን ያን መስመር ጅግጅጋ ያን ኩላ ደግሞ ጅግጅጋ ማለት ፍርስራሽ ማለት ነው በኦሮምኛ ብለው ያንንም የሚያስብ አለ ሰው ኦሮሚያ የባህር በር የሚኖራት ወይ ለባህር በር የምትጠጋበት ፕሮጀክት ነው እና የነዳጁን መስመር የመያዝ የናቹራል ጋዙን የመቆጣጠር ነው ለትን ሰፋ ያለ ፕሮጀክት ነው በዚህ ውስጥ ግን በታጋይም ሙስሊሙ ታጋይ ተገፋ ነው አሁን ጃላብዲ አስበው እነመሩ ከድርድሩ በፊት ከፍተኛ አደጋ ደርሶበታል ኦነግ የተመቱት አብዛኞቹ በእምነት ሙስሊም የሆኑ ጃሎች ተገለዋል ነጃላብዲ ምናምን ሬሳቸው ሁሉ ተጎትቷል ኦኬ ይሄ ሁሉ አደጋ የደረሰበት አርሚ በሳምንቱ ሄዶ አይደራደርም ስለዚህ በጋራ ተወያይተዋል እንዲመታ ይተፈልጋል መጫና ቱለማ ያቺ የመጀመሪያ የመሰረቷት እንደታደሰ ብሩ አሁንም አለች ያቺ አሊያንስ አለች አየ ምንም ቢፎካከሩ መጫና ቱለማ ሁሌ እንደተፎካከሩ ነው ለስልጣን ግን ስልጣን ከወይ መጫ ጋር ይሆናል ወይ ቱለማ ጋር ይሆናል እንጂ መቼም አረርሲ ጋር መቼም አረርሲ ጋር መቼም ባሬ ጋር ሄድ ለዚህንን ስላወቁ ነው እነጃራ ባገዳ እና ሰይድ ሰሚር ጂሳ ኦኬ ሌሎቹም ነዋቁ ጉቱ እምነታቸውን በዚ ያደረገ ትግል ያደረጉት በፓርቲ ደረጃ ኢስላሚክ ኦሮሚያ ሊብሬሽን ፍሮንት ያለው አሁን ለኛ አደጋ ይሆነው የጦስ ዶሮ አማራ አሁን ወደ ሀረርጌ ስትመጣ የሚኖረው ክርስቲያን ቱለማ ይኖራል አደሬው ይኖራል ሀረሪ ነው የሚባለው አሁን ይሄ አፍራን ካሉ ኦሮሞ ይኖራል አሁን ይሄ ታርጌት የሚያደርገው አደሬው ሀረሪውን ታርጌት አያደርገው ክርስቲያን ቱለማ በመጠኑ ይደረጋል ሌላው አብዛኛው ምስራቅ ሀረርጌ ምዕራብ ሀረርጌ ላይ አብዛኛው የኛ ምስራቅ ሀረርጌ ላይ ይኖራል አማራው ምዕራብ ሀረርጌ ላይ አይ ቲንክ በደኖ ምናምን ያለበት አካባቢ እዛ ጋር ትንሽ አማራ አለ እነዚህ እዛ ያለውን አማራ ለማጥቃት የተዘጋጀ ነው የቱን አማራ ካልከኝ አሁን አሰቦት ገዳም ምናምን ሁሌ ታርጌቶች ናቸው ኦነግ ሁሌ ታርጌት ሲያደርግ እዛ አካባቢ የሚንቀሳቀስ ኦነግ ጸቡ ከእምነት ጋር እምነቱን አስታኮ ደግሞ ከአማራ ጋር ነው ስለዚህ መፈታት አለበት አሁን እነዚህ ሰዎች ተከፍተዋል ችግር አለ
እምነታቸው በሆነ ኢሹ አለ ደስ ያላላቸው ነገር አለ የኦሮሞ ፖለቲካ ገፍቷቸዋል አልፈታው እነሱን መቀየማቸውና መከፋታቸውን አማራን በመግደል ነው የሚያሳዩት አልጨከኑ በራሳቸው ኃይል ጋር የስቱ ለመሆን ይመጡታል እኮ ሲያገኙት አማራን ነው የሚፈት ግን ስቲል ዋናው ታርጌት የሆነው አማራ ነው እኛ አንዳንድ አማራ ደረጃጀት ህዝባችን ሴፍ መሆን አለበት ችግራቸው ወደ ቴብል መጥቶ የሚፈታው ይፈታል ማይፈታው ተነጋግረህ ተደራድረህ ትለያያለህ እንጂ ለኦሮሞ አንድነት ሲባል ለኦሮሞ ተኩማ ሲባል ለኦሮሞ ብሊሱማ ሲባል ላይታረቅ የሚችል የውስጥ ጸብ ሲባል በኢፌኮና በብልጽግና መካከል በኦነግና በብልጽግና መካከል ላለ ክፍተት ማስታረቂያ አማራው እንደ ጦስ ዶሮ መታረድ የለበት ፌሎ ለምን እንደሆነ አላውቅም አስወጥቶታል ይገባል እስቲ ታብታብ አርጉ ከባድ ነገር ነው የተነሳውና ምንም ማድረግ አንችልም ይገባል እስከዛ ድረስ አንዳንድ ነገር ነግራችኋለሁ እኔ እስቲ ታብታብ አርጉ እንዴት አያችሁት እስካሁን ያለውን ነገር እንዴት አያችሁት አስወጥቶታል ለምን እንደሆነ አላውቅም ሊገባ አልቻለም ለምን እንደሆነ አላውቅም ገብቻለሁ ታብታብ ትንሽ ከሰው ጋር እናውራ ሼር አርጉ እስቲ ታብታብ አርጉ እየጨረስን ነው የዛሬውን እንጨርሳለን ሳምንታዊ ፕሮግራም ይኖረናል የካኪላ ጋር በጣም አወራለሁ ሌሎችም ልጆች እንደዚሁ ያላቸው መጥተው ያወራሉ አንድ መደበኛ ፕሮግራም መያዝ አለብን አሁን ዝም ብዬ ሳስበው አንድ መደበኛ ፕሮግራም ይዘን ርዕስ አድርገን መውጣት አለብን አቻም ደግሞ ባገኘው አቻሜን ለታምሩ ደግሞ በዚህ በኩል በጣም ቲክቶክ የሚጠቀም ከሆነ እሱንም አስገብተን ለህዝቡ ሁሉ ትምህርት መስጠት አለብን ማለት ነው አኪላ ወደዚህ ትገባለህ ግን ይሄ አቻም አንድ ጊዜ ሲናገር ነበር የባሌ ገበሬዎች አመስ መሪ ተደርጎ የሚቆጠረው ዋቆ ጉቱ ነው ዋቆ ጉቱ ግን ምንም እንኳን ተወልዶ ያደገው ባሌ ቢሆንም በመሰረቱ ግን ትውልዱ የአሩሲ ጎሳ ነው የሚለው የአሩሲ ጎሳ ነው ዋቆ ጉቱ የቃልቻ ዘር በመሆኑ የአሩሲ ጎሳዎች ያመልኩቱላ ነበር ነው የሚለው ዋቆ ጉቱ ማለት ነው እንግዲህ ተወልዶ ያደገው ባሌ ውስጥ ወለቦ የምትባል መንደር ውስጥ ሲሆን ከወላጅ አባቱ ከአቶ ጉቱ ኡሶ ጋር አብሮ ሲኖር ይተዳደር የነበረው በከብት ርቢ ስለነበር ግጦሽ ፍለጋ ከአባቱ ጋር ወደ ቦረና አውራጃ ይዘዋወር ነበር አባቱ ሲሞቱ ከወንድሙ ከእግር አዝማች ጨምሪ ጉቱ ጋር አብሮ መኖር ጀመረ ወንድሙ አባቆሮ የሚባል የጎሳቸው ባላባትነት ስለነበረው አንድ ወቅት የባላባትነቱን ስራ እንዲሰራለት ውክልና ሰጥቶት ነበር ዋቆ ጉቱ በውክልና የባላባትነት ስራ ከያዘ በኋላ ውክልና የሰጠውን የወንድሙን ባላባትነት ይቀማና በስሙ አዘዋውሮ ለራሱ በማድረግ አሻፈረኝ ማለት እንቢተኛ ይሆናል በዚህ ምክንያት ወንድሙ ከሶት ከጊዜ ብዙ ጊዜ ከተማጎቱ በኋላ በገንዘብ ኃይል ዋቆ ጉቱ ስላሸነፈ የአባቆሮ ባላባትነቱን ይዞ መኖር ጀመረ ነገር ግን ይዞታው በገንዘብ ኃይልና በተጨበረበረ ሁኔታ እንጂ በአቅ ስላልሆነ ነገሩ በሽምግልና ታይቶ ሽማግሌዎቹም ባላባትነቱን ያላግባቡ ለተጠቀው ለወንድሙ እንዲመለስ ስለወሰኑበት በሽማግሌዎቹ ውሳኔ መሰረት ለወንድሙን ለማስረከብ ተገደደ ይህ በሆነ ጊዜ ወንድሙን ይለይና በከብት አርቢነት ዘመኑ ወደሚያውቀው ነጌሌ አካባቢ ኩርኩር ወደሚባል ቦታ ሄዶ መኖር ጀመረ ዋቆ ከወንድሙ ውክልና የተሰጠውን ባላባትነት ለመንጠቅ ሲል ይሟገት በነበረበት ወቅት ከብቶቹን ሽጦ ገንዘቡን በጉቦ አባክኖ ጨርሶ በድህነት ላይ ወድቆ ስለነበር ለመሸፈት በዝግጅት ላይ ሳለ ለመሸፈት የሚገፋፋው አንድ ነገር በማብ ላይ ተፈጠረ ታሪኩ እንደሚከተለው ነው ዋቆ ጉቱ ከብቶቹን ሁሉ ሽጦ በድህነት ይኖርበት ከነበረው ከቦረና በታች በጠረፍ በኩል ከብት አርቢነት ኑሯቸውን የሚገፉ ሱማሌዎች ይኖሩ ነበር እነዚህ የሱማሌ ጎሳዎች የኢትዮጵያ ሱማሌዎች ሲሆኑ ጎሳቸውን መሪሃንና ዲጎዲያን ነው
እነዚህ ለጎሳዎች እንደማንኛውም አርብቶ አደር ማህበረሰብ የጥንት ይዞታቸውን እየለፉ ያለፉ የቦረና ይዞታቸው ወደ ወነመሬት እየገቡ ከብቶቻቸውን ሳር ያበሉ አያጠጡ ነበር። ይህ እየተደጋገመ መምጣቱ በመለመዱ እንዳሻቸው በፈለጉ ጊዜና ሰዓት እየወጡ እየገቡ ውሃ በሚያጠጡበትና ሳር በሚግጡበት መሬት ተነሳ። ሁለቱ ጎሳዎች ከቦረናዎች ጋር መጓጨት ይጀምራሉ። በዚህ ጊዜ ቦረናዎች ስብሰባ አድርገው በላይ በኩል ጉጂ የሚባሉት ጎሳዎች ወደ ታች እየወረዱ ያጠጡብናል፣ በታች በቆላው ያሉት ሶማሌዎች ደግሞ ይዞታቸውን ከፊልቱ በታች ሆኖ ሳለ አሁን ፊልቱን አልፈው የኛን ይዞታና ርስታችን ሆነው ምድር ገብተው ከማስቸገር አልፎ ከርስታችን የሚፈልቀውን ውሃ እያጠጡና የበቀለውን ሳር ከብቶቻቸውን እያስጋጡ የኛ ከብቶች እንዲራቡና እንዲጠሙ አደረጉብን። ስለዚህ ሶማሌዎች ፊልቱን አልፈው ወደኛ መሬት እንዳይገቡ በጥንቱ ይዞታቸው ጸንተው እንዲኖሩ ይደረግልን ሲሉ ለጠቅላይ ግዛት እንደራሴው ለራስ አንዳርጋቸው መሳይ አመለከቱ ይለናል። ጠቅላይ ግዛቱን ነገሩን በጉባኤ አይቶ የሶማሌዎች የጥንቱን ይዞታቸውን እንዳያልፉ አደረገ ይልና 19 አልፈን ነው 57 ሸፈተ ማነው ስሙ ዋቁ ሸፈተ። የዋቁን መሸፈት የሰማው የሶማሊያ መንግስት ዋቁ ጉቱ ሸፍቶ ከተቀመጠበት ገናሌ ወንዝ ድረስ በመሄድ ሳላ የተባለውን የመሪሃን ጎሳ የሆነ ሰው ልኮ ወደ ሶማሊያ መጥቶ የሃይማኖት ወንድሙ ከሆነ ሶማሊያ መንግስት የፈለገውን ያለ ጦር መሳሪያ ወስዶ በጦር ወጉትንና የሃይማኖት ጠላቶቹም ጭምር የሆኑትን የቦረና ጎሳዎች እንዲወጋ እና መሃል ባሌ ድረስ ገብቶ ያሻውን እንዲዘርፍ ማደፋፈሪያ ሰጠው። ዋቆም የሃይማኖት ወንድሞቼ ከሚላቸው የሶማሊያ መንግስት ባለማለት የመጣለት ልመና ተቀብሎ ወደ ሶማሊያ ገብቶ ከሶማሊያ መንግስት መጀመሪያ 42 ለሁለተኛ ጊዜ 500 ለሶስተኛ ጊዜ ደግሞ ከ600 በላይ ጠመንጃ አምስት ሞርታርና ሁለት ባዙቃ ከነሙሉ ጥይቱና ሰልጣኞቹ መኮንኖቹ ላኩለት። በመቀጠል የሱ ግብራበሮች የሆኑት አደም ጂሎና አልዬ ጭሪ ወደ ሶማሊያ ሄደው 300 ጠመንጃ ተቀብለው እንዲወጡ ታደረገ። ከዚህ በኋላ አደም ጂሎ ብቻውን ሄዶ 400 ጠመንጃና ልኩ ያልታወቀ ፈንጂ ተቀብሎ ወደ ዋቆ ተመለሰ። ለሶስተኛ ጊዜ ዋቆ ሉጎ የሚባል ግብራበሩ 270 ጠመንጃና 500 ሊጄራ መትረየስ ከሶማሊያ መንግስት ተቀብሎ ተመለሰ። የሶማሊያ መንግስት ይህንን ሁሉ ትጥቅና ስንቅ ለዋቆ ጉቱና ግብራበሮቹ ያስታጠቀ የነበረው ዋቆን የሃይማኖት ወንድሙ አድርጎ የዋቆ የሃይማኖት ጠላቶች ባላቸው ዜጎች ላይ በጋራ በባሌ ጠቅላይ ግዛት ለሚያካሄደው የወረራ ዘመቻ ነበር። እነ ዋቆ የሶማሊያ መንግስት የሚሰጣቸው መሳሪያ የሚረከቡት ሶማሊያ ግዛት ውስጥ ሊኪ ከሚባለው ቦታ ይሄዱ ከጀነራል አፊያ እጅ ነው። ከሶማሊያ ግዛት እየተነሳ በየጊዜው ወደ ኢትዮጵያ እየገባ እነዚህን ሌሎች ትጥቆችን የሶማሊያ መንግስት እንደሚሰጣቸው በማባበል እነዋቆን ወደ ጀነራል አፊያ ይልካቸው የነበረው ከፍ ሲል ስሙ የተጠቀሰው መሐመድ ሳላ ነው። እንግዲህ ለአርነትና ለጸነት እንደተካሄደ ትግል ተቆጥሮ ላለፉት 40 ዓመታት ሲነገርነት የነበረው የነዋቆ አመጽ የቦረና ጎሳዎችን በመውጋት የሶማሊያ መንግስት በኢትዮጵያ ላይ ያለውን ግዛት የግዛት ጥያቄ ለማሳካት በዚህ መልኩ በቅንጅት ይሰራ ነበር ይላል። ከ1956 ዓመት መሆኑ ደግሞ ኢትዮጵያ ሶማሌ ጦርነት የጀመረችው በ1956 ዓመተ ምህረት ነው። በዚህም ጦርነት ድል ሆና መመለሷ ቢታወቅም ዋቆ ጉቱ ኢትዮጵያና ሶማሊያ በግልጽ መጣለታቸውን አይቶ የቀረበለትን ጥያቄ ሳያመነታ በመቀበል የሶማሊያ መንግስት መሳሪያ ለመሆን ግብራበሮቹን ይዞ የገባው በ1957 ዓመት ነው። ተመልከት፣ ዋቆ ጉቱን እዩት። አሁን በአዲስ አበባ ውስጥ የተሰራለትን ትምህርት ቤት፣ የተሰራለትን መታሰቢያ ሐውልት፣ የተሰራለትን ነገር ተመልከቱ። ግን ከሶማሊያ ጋር ሆኖ ኢትዮጵያን የወጋ ሰው ነው። ተመልከት። በሌላ አነጋገር በ1956 ዓመተ ምህረት የተካሄደውን የኢትዮጵያ ሶማሊያ ጦርነት ባይፈጠር ኖሮ ዋቆ የሚባል በታሪክ የሚወሳ ሰውም አይኖርም ነበር። ዋቆ የሚባል ስም በታሪክ ሊነሳ የቻለው ሶማሊያ የኢትዮጵያን ግዛት ወራ ከያዘች በኋላ ከኢትዮጵያ ግዛት በኃይል ተሸነፈ እንድትወጣ ስትገደል የኢትዮጵያ ጠላትነቷ ጥያቄ ውስጥ ባለመውደቁ እሷን ተገን አድርጎ ጦርነት በመክፈቱ ነው። በፊት ለፊት የተሸነፈው የሶማሊያ መንግስት እነ ዋቆን በደስታ ተቀብሎ ዋቆ በግጦሽ ምክንያት የጣላቸውን ብቻ ሳይሆን የሃይማኖት ወንድሜቼ አይደሉም ያላቸውን የቦረና ኦሮሞ ጎሳዎችን ለመውጋት የሸመቁትን ግብረ አበሮቹን ሁሉ ስለ ጦር መሳሪያ አገጣጠም እንዲሁም ስለ ፈንጂ አተማመድ ካሰለጠነ በኋላ የምዕራብ ሶማሊያ ነፃነት ግንባር የሚል ድርጅት መስርቶላቸው ዋቆ ጉቱን የምዕራብ ሶማሊያ ጀነራል ብሎ የግንባሩ መሪ አድርጎ
ያደለው ሲሆን በስሩ ያሉት አመጸኞች ደግሞ ሻለቃ የሚል ማረግ ተሰጣቸው ልብ ወይ እያለ ይቀጥላል በጣም አሁን ይሰማል ተመልሳል አይሰማም ነበር እስካሁን ትንሽ ነው ያመለጠ ገርም ነው እኔ እንግዲህ ምንም ልነግራቸው አልችልም ተደውሎ ነበር ለነገሩ ለዛ መሰለኝ ድምፁ የጠፋው ይሁን ብቻ ስንጠቀልለው ዋቆ ጉቱ የምዕራብ ሶማሊያ ጄኔራል ተደርጎ ነው የተሾመው ስለዚህ ዜግነቱም ሶማሊያዊ ነው ክዶ ሄዶ ማለት ነው የወጋ ኢትዮጵያን ነው ቦረና እንደወጋው እስከ ባሪ ድረስ ገብቶ ነው የወጋው በኋላ ላይ ግን እነ ጃጋ ማኬሎ ድባቅ መጣውት እሱም ይቅርታ ይደረግልኝ ብሎ እጅ ሰጥቶ ነው የገባው ማለት ነው የኔ ጥያቄ ይሄው እንደሚታየው የዋቆ ጉቱን እንደምታዩት የጀነራል ጃጋ ማኬሎን ምህረት አድርገውለት ከሳቸው እጅ እንትን ሲቀበል ነው ዋቆ ጉቱ ማለት ነው ዋቆ ጉቱ ይሄው እንደምታዩት ሲቻስ ጀነራል ኦፍ ዌስተርን ሶማሊያ የምዕራብ ሶማሊያ ጀነራል ተብሎ በተሾመ ጊዜ አሁን ይሄ ጃዋር ቢሮ ውስጥ ዋቆ ጉቱ ፎቶ አለ እንደምትመለከቱት ከስር ንባቡን እንደምታዩት የምዕራብ ሶማሊያ ጀነራል ነው ዛሬ ግን ምንድን ነው ቱለማዎቹ ምን አስበው ነው እኔ ዋቆ ጉቱን ወደፊት አምጥተው አዲስ አበባ ውስጥ ራሱ ወደ ሁለት ይሁን ሶስት ትምህርት ቤቶች ዋቆ ጉቱ የሚሉ አሉ ናዝሬት ውስጥ አውልት ነው ምናምን አለው ይሄ የኢትዮጵያ ጠላት የምዕራብ ሶማሊያ ጄኔራል የሆነ ሰው ምንድን ነው ፍላጎታቸው ያው ጥያቄው ተመልሷል ማለት ነው ምንድነው አሁን ካየህ እነ ብርሃነ መስቀረዳ አልጄሪያ ሄደው ነበር እንግዲህ የሀባን ምን የመሰረቱት እና እነዚህ ሰዎች አልጄሪያ ሲሄዱ የኦሮሞ ልጆችን ያገኟቸዋል አልጄሪያ ላይ እና አብረን ለምን አንሰራም እኛ ያዝነው ይሄ ኮሚኒስት አይዲዮሎጂ ነው ማርክሲስት ነን ምናምን ሲሏቸው ኖ እምነታችሁ ምንድን ነው አሏቸው እኛ ማርክሲስቶች ነን ያው እምነት ችግር የለብን ኖ እምነታችሁ ምንድን ነው ደግሞ ጠይቋቸው እና ጽፎታል ብርሃነ መስቀል ሙስሊም ከሆናችሁ አንድ ላይ ተደራጅተን መስራት እንችላለን አየ ስለዚህ እስልምና ጥያቄ ነበር ማለት ነው የእምነት ኢሹ ነበር ማለት ነው። እነዚህ ሰዎች ከእምነት ጋር የተገናኘ ትግል እያደረጉ ነበር ማለት ነው። ሁሉም በጊዜው አንዱ ማርክሲስት ሆኖ አንዱ እምነቱን ይዞ ምናምን ይታገላል። አሁን በቅርቡ ለምሳሌ አዲስ ትግል አለ አይደል? ዋቄ ፈና የመሆን ትግል አለ አይደል? ዋቄ ፈናችንን የዋቄ ፈና እምነታችንን ተጭናችሁታል። ዋቄ ፈና ስናከብር እንደዚህ ይሁን ዞራችሁ አትዩን የኢትዮጵያ ባንዲራ እዛ እንዳይሰቀል ይቀደድ ምናምን ተረዳኛለ የሚል አዲስ እንቅስቃሴ አለ። በጊዜው የኦሮሞ ትግል ሞሮፍ የሆነ ህዝብ ማሰባሰቢያ ምክንያት ነው የሚፈልገው ተጨቆኩኝ የሚለውን አጀንዳ ስለሚስ ይሄ የሙስሊሞች ጥያቄ ነበር ማለት ነው ያልተፈታ። ስለዚህ አሁን የዋቆ ጉቱን ፎቶ በመስቀል ገባህ ጥርጣሬ አለ። አሁን ጃዋር ካየሁ ሁሌም ከአርሲ የአርሲም አካባቢ ዘሩም ስላለ ከዛ የእነሱን ልብ ይይዛል ተብሎ የሚታሰበው ጃዋር ነው እና ያነሳል። ግን እስቲ ተመልከት፣ አሁን ኦፌኮን ተመልከት እስቲ። አንድ የሙስሊም ስም ጥራል በአመራር ደረጃ አታገኝ ገፋል። ፖለቲካዋም ስልጣኗም ከዚህ ከክርስቲያናዊው መጫ ክርስቲያናዊው ቱለማ አይወጣም። ግን ሲምቦሊክ በሆነ መልኩ አድሬስ ይደረጋል። አሁን ጃገማ ኬሎ የጊንጪ ልጅ ነው። ጃገማ ኬሎን ያደንቃል ቱለማሮ። ጃገማ ነው እንግዲህ ሄዶ ማርኮ አስሮት ነው የመጣው ጀነራል ዋቆ ጉቱን። ጃገማንም ዋቆ ጉቱንም ልታደንቅ አትችልም።
ዋቆ ጉቱ መለጠፉ ምናምን ካየ ያው ተመልሶላችኋል ጥያቄ የሙስሊሞች የናንተ ስሜት ተንጸባርቋል በኦሮሚያ ክልል ቢሮ ውስጥ እንግዲህ ኢቭን የሰጧቸው ፖዚሽን ይገርምክ ስምንቱ ፖዚሽን አዳዲስ የተከፈቱ ቢሮዎች ናቸው ገና ጀማሪ ቢሮዎች ማለት ነው አብዛኛው ወደ አምስቱ ጀማሪ ቢሮዎች ናቸው ስልጥ 50% ናቸው እነዚህ ሰዎች ማየት ይፈልጋሉ አሁን አፋር ሄደ 70-80% ወንበር ለክርስቲያን ብትሰጥ ይሄ ዲሞክራሲ አይደለም ህዝቡን አይመስልም አይደል ዲሞክራሲ እኮ ማለት ራስን በራስ ማስተዳደር ነው ራስን በራስ ታስተዳድር ህዝቡን መምሰል አለበት ይሄ ጥያቄ አለ እና በኦነግም በለው በትግሉም በለው ሁሌም አማራን ታርጌት አድርጎ በአማራ ስም ግን ጨዋታው ሌላ ለምንድነው ታዲያ አሁን የኦሮሞ ትግል አማራ ላይ የሚደክመው ተሰማ እንደሆነ ቅማንት ሊተከን አሁን ኦኤምኤን ዛሬ ብትመለከት የኩሽ ሚዲያውን ብትመለከት ጨዋታቸው በሙሉ ቅማንት አገው ምናምን ሆኖ ነው ምንድነው ሊያገናኛቸው የሚችለው ለምንድነው በዚህ መጠን ለቅማንት በዚህ መጠን ለማን ስሙ ለአገው ከአማራ በላይ ወይም ደግሞ ከራሱ ከንቱኑ ከራሳቸው ከአገውና ከቅማንት በላይ እንዲህ ሊያስጨዋቸው የቻለው ምንድነው ምክንያቱ ምንድነው ትላለህ አንተ አኪለ ያው ምንድነው መሰለ በእነሱ ትግል ቶታሊ ይሄ የ60ዎቹ ፖለቲካ አንድ ትልቁ መጫወቻ ጽሁፋቸው the golden rule of the 60s politicians golden rule የሚባለው ኢትዮጵያኒስትን ጨምሮ የተዳከመ አማራ የተከበሩ ብሔር ብሔረሰቦችን የያዘች ኢትዮጵያን ትፈጥራለች ብሎ ነው የሚያስቡት ኢትዮጵያኒስቱን ካየው የአማራ ብሔርተኝነት በጣም ጠንክሮ ከወጣ ሰይፉን ይዞ ነው ሊቀጠቅጠን ይመጣው የትግሬውን ለወሮውም እንደዚሁ ባይ ዲፎልት አማራ ከተጎዳ እናተርፋለን ብሎ ነው የሚያስብ ቢኮዝ አማራ ጨቋይ ነው የሚለው አስተሳሰብ በሁሉ በኢትዮጵያኒስቱ የአፓዊ አስተሳሰብ ውስጥ በመኢሶናዊ አስተሳሰብ በቲፒኤልኤፋዊ አስተሳሰብ ውስጥ ያለ ነው ስለዚህ አማራ እንዴት ነው የምናዳክመው የአገው ልጆች ከቤኒሻንጉል ተፈናቅለው መተው ስደተኛ ካምፕ ውስጥ ሆነው 1 ኪሎ ሩዝ ያልሰጠ የኦሮሞ ድርጅት ወይሜን እንግዲህ በጣም ብዙ እርዳታዎችን አድርጓል አይደል ጅራ የሚባል እንደውም ተጣልተው ነበር እነ ኩላኒ ጃለታ ያሉበት ሚኒሶታ ላይ ያለ ማለት ነው የአሰፋ ጃለታ ልጅ በእግሩ ሁሉ ተጣልቷል እነዚህ ሰዎች ብዙ እንትን ሰርተዋል እርዳታ ሰርተዋል አንድ ቀን ወይሜን ላይ አገዎችን እውነት ከወደዷቸው ሰምተህ ታውቃለህ እርዳታ አንድ ሩዝ 1 ኪሎ ሩዝ የሰጠ የኦሮሞ ድርጅት ታውቃለህ ስለዚህ መውደዱ እንዲበጠብጥ እሳት እንዲጭር አማራ ከወንድሙ ጋር እንዲጣላ ነው መውደዱ ያ ማለት የኦሮሞ ካልሲ እንዲሆን ነው የተፈለገው ወይ ኦሮሞ ጫማ የኦሮሞ ፖለቲካ ባይ ዲፎልት ግን አማራው እናዳክመዋል ነው በቅማንት በምን ለምሳሌ የቅማንት ኬስ ካየው አብረው ነው የኖረው ከአማራው ጋር እንዲሁም በቃ በ2007 ቲፒኤልኤፍ በቆጠረ ህዝብ ቆጠራ ቅማንት የሚባል ህዝብ የለም አማራ ነው ብሎ ሰርዞታል ከህዝብ ቆጠራ ማለት ነው ኦኬ ይሄው ሀይል ግን ከቲፒኤልኤፍ ጋር ይሰራል ቅማንት የሚባል ማህበረሰብ የለም ብሎ ያወጀው አማራ አይደለም በ2007 በነበረው የህዝብና ቤቶች ቆጠራ ወያኔ ቲፒኤልኤፍ ቲፒኤልኤፍ ቅማንትን ደውሎ ግን በነበረከት ስሙ ባደራጇቸው አማራን በጥብጥ ሲለው ይበጠብጥ ከሆነ ጫማ ነው ያደረገው ኦኬ ለቲፒኤልኤፍ ጫማ ነው የሆነው አስበው እዚህ መጥቶ እኔ አሁን ኦሮሞዎች ቅማንት ቢሉ ምናምን ይሰራል ችግር የለብኝ የትግራይ ልጆች ግን መጥተው ቅማንትን ደግፎ ሳይ ሳቄ ይመጣል መለስ ዜናዊ በስልጣን በነበረበት ሰዓት ቅማንት የሚባል ብሔር የለም ብሎ አውጥቷቸዋል እንዲሁም አማራው የለም ለተባለው ብሔር 40 ምናምን ቀበሌ ሰጥቷል ችግር የለው ብሎ በራሱ በክልሉ ምክር ቤት ህገ መንግስታዊ ባሉን ህገ መንግስቱ በጣሰ መልኩ ሰጥቷቸዋል አየህ ግን አማራን ለመበጥበት ሲሆን እንዳልኩ ነው በቃ ጎልደን ሩል የሚባለው አማራ ማድከም አማራ ከደከመ ቢኮዝ ሁሉ ነገር ከአማራ ነው የሚወሰደው እነሱ ይህን ሲሉ የሚመጣባቸውን ነገር አያስቡም በሚገርም ሁኔታ ማለት ነው አሁን የትግራይ ፖለቲከኞችም ጋር ስትሄድ ትግራይ አህዳዊ ነው አለው ባለው በወያኔ ህግ መሰረት ትግራይ የተጨፈለቀ ግን ትግሬ ብሔር አለው ተጋሩ አሁን ተጋሩ የሚባል ማንነት አንድ ኢሮቡ እንትን ኩናሞ ምንድን ነው ኢሮቡ ምንድን ነው ተጋሩ ነው ኢሮቡ ኩናሞ ተጋሩ ነው
አይደለም ተጋሩ የሚለው ማንነት አዲስ ማንነት ነው የዛሬ 4 5 አመት የፈጠሩት አላማው ምንድነው እንደርታውት ወጥቷል በደም በሐላል ወጥቶ ምናማ እናንተ እንደው ምንድነው ፎርጅ ዳማሮች ነው የሚሏቸው ይንባላለን ተጨቆነናል ብለው ወጥቷል ታሪካችን ያው ሚሉት እነሱ የሰባጋዲ ሶፍ እንደርታሚል በጣም ብዙ ታሪክ አላቸው ከኢቭን ከግራኝ በኢማም አህመድ ኢብን አልጋዚ ጦርነት ላይ ተዋግቷል ፈረሰኞቻቸው ስማቸው ሮቤል የሚባል ፈረሰኛ ይዞ ከአማራው ነገስታት ጋር ተሰልፈው ተዋግቷል አሁን እነሱሽ ማንነት አላቸው ይሄ ሁሉ ማንነት ተጨፍልቆ ተጋሩ የሚል ተቀምጧል ኢሮቡ ተጋሩ ስትለው ደስ አይለው ትግሬው ተጋሩ ብትለው ምንም ችግር የለበትም ኢሮቡ እንዴት ተጋሩ ብትለዋል ለምሳሌ እኛ ጋር አማራት ብለው አገውን ይላል እኛ ጋር እኮ እንትን አለው ኦፊስ እንትን አለው ማደረጃጀት ልዩ አስተዳደሮች አሉ ህምራ አዊ ተብሎ ምክር ቤት አለው የዋግምራው ራሱ አለው የአገው አዊ ዞን ራሱ አለው ቅማንትም አለው እንደገና እዚህ ኦሮሞ ራሱ አለው አይደል የከሚሴ ኦሮሞ በአማራ በጀት ነው አለ የሚንቀሳቀሰው ልዩ ኃይል አለው በጀት ብቻ አይደለም ልዩ የሚንቀሳቀሰው ጥይት አለው ከአማራ ገንዘብ ወስዶ ከአማራ ክልል ወስዶ ገንዘብ የሚተኩሰው ጥይት ሁሉ ተገዝቶለታል መኪናው ተሰጥቷ ቪኤት ይነዳል አማራ ክልል ውስጥ እንደ ኦሮሞ ማህበረሰብ ሆኖ እንደ አዊ ማህበረሰብ ሆኖ ወራስ ትግራይ ስትሄድ እንኳን ያስተዳድር ቀርቶ ተጋሩ ነው ተብሏል ተጋሩ አሃዳዊነት ማለት ትርጉሙ ይሄ ነው አይደለ መጨፍለቅ ከዚህ በላይ የለም በአንድ አስተሳሰብ እንግዲህ አሃዳዊ ማለት አንድ ቋንቋ አንድነት ምናምን ነው ስለዚህ አንድ አስተሳሰብ ተጋሩ የሚባል ትግረኛ ታወራለህ ኢሮቦችና ኩናማዎች ኩናሚኛ አላችሁ ቋንቋ They don't have to speak ትግርኛ ተጋሩ ማለት ትግርኛ ከሚለው ከቋንቋ ጋር የተገናኘ ነው አሁን አማራ ማለት ከአማራኛ ቋንቋ ጋር ኦሮሞ ማለት ከኦሮምኛ ቋንቋ ነው ትግሬ የሚለው ቀየሩትና ሰፋ አደረጉትና ትግርኛ ተናጋሪዎች ተሰብስበው ተጋሩ ተባሉ አየህ ጨፍላቂ እንዴ ጨፍላቂ ሆኖ ቅማንቴን ባል ማህበረሰብ የለም ብሎ አደባባይ የካደው የቲፒኤልኤፍ አስተዳደር የቅማንት ታጋይ ሆኖ ይመጣል ቅማንት የተፈለገ እንግዲህ ቅማንቶች ተቸግረው ያውቃሉ አንድም አንድ ኪሎ ስኳር የትግራይ ድርጅት ሲሰጥ አይቻላል ሰምተህ ታውቃለህ እንኳን እሱ ላስረዳ ኢቨን ዳውን ቲፒኤልኤፍ እና ኦነግ የኦነግ ልጆች የትግራይ ጄኖሳይድ እያሉ ሰልፍ ከነሱ በላይ የጮኸ የለም የኦሮሞ አክቲቪስቶች ትግረኛ ሁሉ ተለማምደው በሁለት ዓመት የጦርነቱ ምክንያት በጣም ለትግሬ ከመስራታቸው የተነሳ አንዳንዶቹ ትግረኛ ችለዋል ዛሬ ወለጋ ላይ ሲራብ ኦሮሞ የትግራይ ልጆች ሰልፍ ወጥቷል ድሮን አታክ ብለው ሰልፍ ወጥቶላቸዋል ሁሉም ለጥቅሙ ነው አየህ አሁን ወደ አማራው ካየህ አማራ እጁን ይዘረጋው ለፍቅር ነው ለሰላም ሀቀኛ እኛ እኮ ተናግረን እንዲነን ብለው ፊት ለፊት ለትግሬዎቹ ብቻ ለምን አሁን ለትግሬዎቹ ብቻ ለምን ራሳቸው ኦሮሞዎቹ በወለጋ ላለው ረሃብ በባሌ ላለው ረሃብ እኮ ምንትን አላሉ ኦህዴድ ራሱ የተዋጣውን በሚሊዮን የሚቆጠር ብር እኮ እስካሁን ለባሌ አለቀቀ አየ የቱለማው እዛ አካባቢ እንዲጠፋ የሚፈለግ ማህበረሰብ ያልከው እንዲጋር የተያዘ ነው ማለት ነው እንዲዳክም የኦሮሞ ፖለቲካ እንዳልኩ መጫና ቱለማ ነው ፖለቲካ የቦረና ልጆች ፖለቲካ ነው የባረንቱ ልጆች አብዛኛው ሙስሊሞች ናቸው የእነሱ ፖለቲካ አይፈለግም ስለዚህ ኦሮሞ ለነሱ ባይዘው ኦሮሞ ቦረና ብቻ ነው ቦረና በራሱ መሬቱ የሰጠ ነው ለረሃብም የሚጋለጥ አልነበረም አይ ቦረና ስል ጎሳው ስም ማለት አሁን ጎሳው ነው አይ አሁን ባለው በረሃቡም ብንመለከት መሬቱ የሰጠ ነው ትክክል የቀንድ ከብቱን ከፍተኛ አለቀቁ ጨረሱበት እኮ አሁን በቃ አስበው ኤቭሪ በየሶስት አመት እኔ እንኳን ውሃ እንኳን መኖ እንኳን ይዘው የሄዱትን እኮ አሰሯቸው እንዲዳከም ይፈልጋል አሁን ይኸውልህ ገመቺስ የሚባል መኪና ሚነዳ የቱለማ ኦሮሞ አለ ገመቺስ ስሙንም አስበው እና ለምን እንደተባለ ይገባል ከዛን ደግሞ ጎርፍ የሚወስዱ ወለጋ ኦሮሞ አለ አየህ መጨረሻ ማን ነው ለዚህ ሁሉ ጠላት አማራ የፈረድ ወቀሰው አማራ እንግዲህ በዚህ ድምፅ ደረጃ እኔ አማራ ልጅ ነኝ እያወራሁ ያለሁት አይደል ባይ ተው እንደ አንድ አማራ የወለጋ ረሃብ አማራውንም እንደሚጎዳ ወለጋ የሚኖረውን ስለምናቅ እኛ አውጥታ መጠን ፊት ለፊት የተናገር ነው የአንድ አማራ ድርጅት እርዳታ ራሱ ጀምሩ ከዛ ድምፅ መሆን የጀመሩ
እኛ አማሮቹን እንወለጋ ላይ ይሄ ያለ ያለው because ለአማራው ተርፏል ችግር አለ አማራው ላይ ግባ ጦርነት አለ ምናምን ረሃቡ በሽታው even እርዳታ ሲደረግ አማራው ይነጣላል ሁሌ ሆስፒታል ሲሄድ መታከም አይችልም ስለዚህ ኢንተርናሽናል ኮሚኒቲ ገብቶ እርዳታ ቢሰጥ ቢያንስ አማራውን ያገኘዋል ስላል እኛ ጮኸናል ወለጋ ላይ ሰፊ ህዝብ አለ ይሄንን ይወለጋን ግን ሰቆቃ አንድም የብልጽግና ገመቺስ መኪና ሚነዳ ሰው አያነሳው ትግላቸው የስልጣን አይደል የኦሮሞ ስልጣን ሊወሰድ ነው እንጂ ኦሮሞ ስተራ በተቸገረ የአስተዳደር ችግር አለበት ትግል የለም አታይም ይሄ ከብልጽግና ነው ስለዚህ ለእኔ መንግስቱ የቱለማ የኦሮሞ ፖለቲካ የመጫና የቱለማ የቦረና ልጆች ባሬንቶች እንደ ኦሮሞ ድሮ ማላዩቸው እኔ አሁን የአንዳንድ ያስቀኛል የባሬንቱ ልጆች አደርግ ይሆናል ኦሮሞ ነኝ ሲል አይቋቸውም በፖለቲካ እኮ እነሱ ራሳቸው ሪኮግናይዛለስ ኦሮሞ አንድነት ብሎ ሲጀምሩ መጫ ቱለማ የሚል ፓርቲ ነው ክርስቲያናዊ ፓርቲ ነው ቤተ ጊዮርጊስ ቤተክርስቲያን ውስጥ ነው አብዛኛው ስብሰባ ሲጀምሩም ሪኮግናይዛል አረጓቸው ለዚህ ሁሉ ግን ጠላት ተብሎ የሚሳለው የእኛው አማራ ነው ሰዋየ የሙስሊሞች ጥያቄ አለ በኦሮሞ ፖለቲካ ውስጥ አይ በተቃውሞ ውስጥ የሉ በመንግስትነት የሉ 54% ኦሮሚያ ላይ ሆኖ እነሱን አይመስልም ኦሮሚያ ይሄ ጥያቄያቸው እስካልተመለሰ ድረስ ለአማራው ስጋት ናቸው ይሄ ጥያቄ ኦሮሞ እንደ ኦሮሞ ኮሚኒቲ መመለስ አለበት ወደፊት ወጥተው እነዚህ ኃይሎች ጥያቄያቸው አድሬስ ማድረግ አለባቸው አማራውን ታርጌት አድርጎ አማራውን የጦስ ዶሮ አድርጎ ይሄው እሳት እያቃጠልኩ ነው ስማኝ የሚባል ፖለቲካ መቆም አለበት because the agar lies ethiopia's ngidi hizbu sino after all kullum le salam nu mitagelo no ngidi salam e democracy tigil no no selezi enezi dimtsoch muntat allebachu ehin amaroch yetenagere lemin gra sele geban malet no hizbanchin hizbu ko yetarades oromo concept rasu band bekul ye oromo muslim ኡማኑ የዚህ የቱሪስት ተነተኑት በዛ መስመር ይጠምጣል ሌሎቹ ደግሞ እንደምታዩ ነው ሽመልስ አብዲሳ በተናገረው መሰረት መቃን ይሁዲ ቲፊ መቃን አረባ በየከነከሰቲ ባየቴራ በዚህ ሀገር የአረብና የአይሁድ ስም በስቷል እና የትኛው እምነት ቢሆን ከኦሮማ በላይ አይሆንም ብሎ እየተናገረው የእስልምና ጉዳይ ወደፊት ማምጣት ይፈልጉ የነበሩ አካላት በኦሮሞ ወገን ያሉት የዋቄ ፈታና የዚህ የእንትን ጉዳይ ሲመጣ ምንድነው የሚባለው የዚህ የመስከረሙ የኢሬቻ በዓል ሲመጣ መከፋፈል ነበር የሐዲሱንና የቁርአኑን ቃል ያላህ ቃል ነው ብሎ የሚመለከቱት ሰዎች በሙሉ ይሄንን የኢሬቻን በዓል በተመለከተ በአሜሪካም ያለው የሙስሊሞች ወንድማማች ህብረት በኢትዮጵያም ውስጥ አንድ ሁለት የሚባሉ ሼኮች ተቃውመውታል ሽርክ ነው ምንፍቅና ነው ከአላህ ውጪ እንዲህ የሚሰገድለት የሚመለክ የለም እኛ እንድንሰግድ እንድንበረከክ እስልምናችን መጽሐፋችን ነብያችን ያዘዙት ይቅርታ ለአላህ ብቻ ነው ብለው ነበር ስለዚህ ይሄ የቱለማው የአንተ እንግዲህ የምትለው የሜጫው እንትን ወደፊት መጣና ምን አለ ይሄን ብለው የነበሩትን ሙስሊሞች ጥቃትና አደጋ ሊያደርስባቸው ፈልገ በአንድ ስብሰባቸው ላይ ምንድነው ያላቸው ይሄ ነገር ነው የሚያሰባስበን ወደፊት ያመጣ ነው ኦሮሞን አንድ ለማድረግ ነው ስለዚህ እስልምናውን ቢሆን የዚህ እንቅፋት ከሆነ ከነፍጠኛው ፍርሃት ጋር ለይተን አናየውም ኦሮሞን ፕሮቴስታንት ኦሮሞን እስላም ኦሮሞን ዋቄፈታ ኦሮሞን ኦርቶዶክስ ሳይል አንድ ላይ ሊያስተሳስር የሚችልልን አንድ ነገር መፍጠር አለብን የሚል ነው የተነሳው እምነት አይደለም ሲባል ኖ አሉ ደግሞ እነዚህ ዋቄ ፈታዎቹ እምነት ነው የሃይማኖት አባት አለን የሃይማኖት ስርዓት አለን ቤተ እምነት አለን የአምልኮ ስርዓት አለን ወንዝ ዳር የምንሄደው ቄጤማ እንትን የምንለው
ዋቀ ጉራቻ ብለን እንሰግደው አለ አቴቴ ያለችን መንፈስ አለ መስዋዕትም አለ ጥቁር ዶሮ ጥቁር በግ ምናምን እናደርገው መስዋዕት ነው ዛፉን ቅቤ እንቀባው እምነታችን ነው ይሄ የኦሮሞ እምነት ነው ኦሮሞማ ነው አለ እስላሞቹ ደግሞ ኖ ሲሉ ቀጥታ የኦሮሞ ብልጽግና ምንድነው ያደረገው ስነ ስርዓት ያዝናላቸው ስለዚህ ይሄን ጉዳይ ይዘው አልመጡም አሁን ለምሳሌ ከሚል ሸምሱ ሸምሱ ከሚል የሚባል ፓርላማ የገባው ካሚል ሸምሱ ካሚል ካሚል በፍጹም እንግዲህ የእስልምና መፍትሄ አፈላላጊ ኮሚቴ ሆኖ በእስልምና ጉዳይ በጥንቅ ሲሟገት የነበረ ሰው አህመዲን ጀበል አልተነፈሰም ለሞጣ ለእንፍራንስ ጎንደር ብለው ካልተሰቀልን ብለው የነበሩ ሰዎች አልተናገሩ ተመልከት በጎጃም ውስጥ ትግሬ ሞክሯል አሁንም ትሞክሯል ቅባትና ጸጋ የሚባል ነገር ለማጩህ ለማእንትን ለማለፍ የማያዩት መከራ የለም ስለዚህ እኔ እንደሚመስለኝ ከሆነ ይሄ ነገር ወደፊት መምጣት አለበት እናንተ ብትሆኑ ሌሎችም ካሉ አምጥቶ ማሳየት መጋበዝም እነዚህ ሰዎች መጋበዝ ያስፈልጋል የተጎዱትን ኦሮሞዎች ወደፊት ማምጣት ያስፈልጋል ጥያቄያቸው ወደፊት እንዲመጣ ያስፈልጋል በጣም ቀላል ነው እኔ የሚታየ ነገር ማለት አሁን የሚደርሱኝ መልእክቶች ባሳይ ትገረማለ አረ በአላህ አቁሙት ይሄን ነገር ምን አይነት ሁለት ሰይጣኖች ናቸው የመጣችሁት በአላህ አቁሙት ይሄን ነገር ምንም ለኢትዮጵያ አይጠቅምም ምንም ለኢትዮጵያ አይጠቅምም ይላሉ እንደውም ይሄ ልጅ ክሱ ይጀመር ብለን አልነበረም ወይ ነው የሚሉት ያንተን መሰለኝ ክስ ይመስረትበት ብለን ነበር እንግሊዝ ሀገር ወረቀት የለውም ወረቀት ስለሌለው እንግሊዝ ሀገር ይከሰስ ብለን ነበር ማንቀሳቀስ አለብን ነው የሚሉት እኔ ላይ ደግሞ እንደምታየው የማኖ ስሙ በተገኘበት ይገደል የሚል አውጥቶብኛል ዳንኤል ዳባ እና ምንድነው ጀርመን ያላችሁ አስታግሱት ነው የሚለው ማምጣት ያስፈልጋል የኢትዮጵያ የሰራችሁን እንመልከት ለምሳሌ የሶማሌን ጉዳይ የሱዳንን ጉዳይ የአባቶቻችን ስራ ነው አይደል እነሱ በኤርትራ ጉዳይ ጣልቃ ሲገቡ አባቶቻችንም እስከዛው ድረስ ሄደው በእነሱ ጉዳይ ጣልቃ ገብቷል ሶማሌ ኢትዮጵያን ለመበታተን ስትነሳ ግርማዊ ቀዳማዊ ኃይለ ሥላሴ ከዛም በኋላ መንግስቱ ኃይለ ማርያም ከዛ መለስ ዜናዊ እንኳን ቢሆን የሶማሌን ጉዳይ እንዳብይ አልያዙት ብትንትኗን ያወጡት ሶደሬ ነበር ስብሰባ አላርፍ ካላችሁ ብለው አንድ እምነት ያላቸውን ሶማሊያ ለኢትዮጵያ መከራ እስከሆነ ድረስ ነው ያደረጉት ሱዳንን እንመልከት የተገንጣዮቹን ሻቢያና ወያኔን ባለ በሌላ ኃይላቸው ሲረዱ የኛ አባቶች ደግሞ ደቡብ ላይ ሄደው ቢሮ ከፍተው ለነ ጆንጋራ ለሌሎቹ ሱዳንንም እሷ አንገታችንን ስትቆርጥ እኛ አባቶች ደግሞ ወገቧን የቆረጡት ያውም ነዳጅ ያለበትን ወገቧን የቆረጡት አሁንም አላ ምስራቅ በዳርፉር ያለው በዚህ በዛ በዳርፉር በኩል ያለው በዚህ በኩል ኢትዮጵያ ድንበር መሃል ያለው እሱም የሚቀራል ስለዚህ መከባበሩ የተሻለ ነው የአማራ ፖለቲካን አቦካለው ብለው ለሚመጡ አካላት እዛም ቤተሳት አለ ማለት አስፈላጊ አወለጋዎቹን እንመልከት ጆሌ ያሩሲ ልጆች ጆሌ ጢሮፍቱ ነው የሚሉት ግማታም ነው የሚሉት ቃል በቃል ነው የምነግረው ቪዲዮ አለ እነዛ ደግሞ የወለጋዎቹን ጆሌ ሚሽኖታ ነው የሚሏቸው የሚሽን ልጆች የኦሮሞ ትግል ገዳዮች ብዙ የኦሮሞ ታጋዮች የሞቱት ወለጋ ውስጥ ነው የገደላቸው እናንተ ናችሁ ጆሌ ሚሽኖታ ነው የሚሏቸው እነዛ ደግሞ እነዚህ እናንተ ታጥባችሁ ማጠሩ እናንተ የምትሸቱ እናንተ እንደዚህ የምትሉ ነው የሚሏቸው የሸዋው ኦሮሞ ፖለቲካ ከሐረርጌው ጋር በባህልም በምንም አይገናኝ በሃይማኖትም አይገናኝ አሁን የሚደረገውም ነገር ለምሳሌ በሐረርጌ የነበሩትን አምጥቶ እኮ በዲሞግራፊ እዚህ ሸዋ ላይ ሲያፈሷቸው አንደኛ ጫት የለም ሁለተኛ አየርንቱን አልለመዱትም አልቆዩም እኮ ንቅል ብለው ነው የሄዱት ተመልሰው ነው የሄዱት እና ወደፊት ማምጣት
ያለውን ችግር ለራሳቸው ማሳየት እንደቀላል አይታይም። አብይ አህመድም ያለው ይሄንን ነው። ይሄ ነገር የተነሳቀን ይሄ ነገር የመጣቀን የኦሮሞ ጉዳይ ያበቃለታል ያልቅለታል ነው ያላቸው። ስለዚህ ጃልመሮ ከጫካ የወጣው ምት ሲበዛበት ነው። ጃልመሮን የመቱት መከላከያ ኃይሎች በጋምቤላ በረሃ ላይ ተጥለው ፀሐይና ብርድ እየመታቸው ነው። የኢትዮጵያ ሕዝብ ስማ አለቅ እና የአኪላ ያነሳው ሀሳብ እንደ ቀላል የሚታይ አይደለም። ለምንድን ነው አማሩማ ያልተባለው? ለምንድን ነው ትግሩምማ? ትግሩ ያው ተጋሩ በሚል መጥተዋል። አማራ እስካሁን ባለው ሁኔታ ለምን ይህን ያልጫኑ ለምን ይመስላል? ኦሮሞማ ለምንድን ነው ይህንን ሞቶ አንስቶ መፈክር አንስቶ ወደፊት ያልሄደው? አዎ አማራው ኔሽን ቢልዲንግ አልሰራም። ኔሽን ቢልዲንግ ማለት አንድ ማህበረሰብ በአንድ አስተሳሰብ በአንድ ቋንቋ ይቻል በአንድነት ማስቀመጥ ነው። አማራ ክልል ላይ ዛሬ እንግዲህ አማራ በጣም ጠንካራ የሚባለው ጎንደር ላይ ቅማንቶች አሉ። ታሪካቸው መቼ ነው ብትላቸው በሺህ ዓመት ሊቆጥሩልህ ይችላሉ። አልተነኩም ማለት ነው። ስለዚህ የሰው ባህልን የመንካት አርጎባ ወሎ አለ፣ ማንም አልነካው። አርጎባ አርጎባ ነው፣ አርላዎች ናቸው ዘራቸው። የዛሬ 1500 ዓመት ጀምሮ ታሪክ ያላቸው ናቸው። የንግስና ስርዓትም ስሮ መንግስት አላቸው፣ ሱልጣኔት ሁሉ አላቸው፣ ሱልጣኔት አላቸው። ማንም አልነካቸው። ይገርምህ አርጎብኛ ቋንቋ ኦልሞስት አማርኛ ግን ተቀራርበናል ብሎ አሁን በአማርኛ እና በአርጎብኛ መካከል ሳቅ ነው የሚመጣው። በቃ ኦልሞስት ዘ ሴም ቋንቋ ግን አማራ ናችሁ ማንም አላላችሁ። ስለዚህ አሲሚሌት የማድረግ ኢንተረስት የለው። አንድ አካል አሁን የፈረንሳይ አሲሚሌሽን ፕሮጀክት ነው ኔሽን ቢልዲንግ ተብሎ የሚታሰቡ አማራውያን አላደረገም። በ1960ዎቹ የመጡት ትምህርት በደንብ ያልጠገቡ ወጣቶች ኢትዮጵያ ላይ ኔሽን ቢልዲንግ አለ። ኔሽን ቢልዲንጉ ሸማ መልበስ፣ አማርኛ መናገር፣ ኦርቶዶክስ መሆን እና በመጠኑ የትግሬንም ካልቸር የያዘ ብለው አምጥተዋል። ያንን ነው ሲታገሉ ይኖሩት ዛሬ ድረስ የሚታገሉት። ሮንግ ነው የሚታገሉት። አሁን የአማራው ቅድም አሁን በእምነትም በምን የሚያነሳንበት የአማራው ማህበረሰብ በማይመለከተው በየቦታው ይሞታል። የአማራ ማህበረሰብ በጣም ተገሏል። ወልቃይት ላይ ተገሏል። ኦሮሚያ ክልል ኤቭሪዌር ራያ ያልተገደለበት ቦታ የለም። ግን የኦሮሞ ችግር ተፈቷል፣ የትግራይ ችግር ተፈቷል። የተነሱበት አጀንዳ ያ ፖለቲካ አቅም ስለሌላቸው ራሳቸው ዲማንድ ፈጠሩ፣ ራሳቸው ሰፕላይ ሆኑ። በባዶ ኢትዮጵያ ውስጥ ጭቆን አለ፣ እንዲህ የሚባል ማንነት፣ ኢትዮጵያ የሚባል ማንነት እየተጫነብን ነው ብለው ዲማንድ ፈጠሩ። ከዛ ራሳቸው ፓርቲ የሆኑ ፈሉ፣ እንደ ሺህ ሆነው ፈልተው አማራን ይታገሉታል። አሁን አማራው ህዝብ በየቦታው ይሞታል። ያልተፈቱ ጥያቄዎች የኦሮሞም እርስ በርስ መካከል ያሉ ችግሮች ሳይቀር መፍቻ ነው፣ ግን ተፈቷል። አማራ ህዝብ በዛሬ ቀን ዛሬ አሁን እናንተ እያወራን ሙሉ ከኢትዮጵያ ተነስቶ አሜሪካ ገብቶ ቢያድር የኦሮሞ ችግር አይፈታም፣ የትግሬ ችግር አይፈታም። ገብተዋል። ስለዚህ ችግሩ አማራ ጋር አይደለም። እኛም በየቀኑ ሬሳ መቁጠር ሰልችቶ ሆናል። እንደ ህዝብ በሰላም መኖር ይፈልጋል የአማራ ህዝብ። ስለዚህ ችግራቸው መፍታት ራሳቸውን ያለባቸው። አሁን ለችግራቸው ሰንፈዋል። ወለጋ ተርቦ ወለጋ በሽታ መጥቶ ተኝተዋል። ያንን እኛ እየተናገረ ለምን ህዝባችንን ስለምንወዱ በሰላም እንዲኖር የእነሱ ችግር ማብረጃ እንዳይሆን ሆነ ግና ብልጽግና በተዋጋበት አማራ እኮ መሞት የለበት አይመለከትም አይደለም። የእምነት ችግር መጥቶ አማራዎች የሚያስቀድሱበት ቤተክርስቲያን መቃጠል አያስፈልገው። ቤተክርስቲያን እኮ የጦርነት ቦታ አይደለም። ከወሎ የመጡ ወይም እስልምና እምነት ተከታይ ወለጋ ያሉት መስጂዳቸው ውስጥ መቃጠል አያስፈልጋቸው። ምን አደረገ? መስጂድ ውስጥ ወንጀል አለው? ቤተክርስቲያን ውስጥ ወንጀል አለው? ለኦሮሞ ስጋት የሆነ ነገር አማሮች የሚያመልኩበት መስጂድ ውስጥ አለ ወይ? ያለው ቁርአን ብቻ ነው አይደል? አማሮች የሚያመልኩበት አሰቦት ገዳም መጽሐፍ ቅዱስ ነው ያለው። ለኦሮሞ ስጋት አይደለም፣ እንዲያውም አሴት ነው፣ ታሪካዊም ስለሆነ ማለት ነው። ግን አማሮች ይገደላሉ፣ ያሉበት የሚያመልኩበት ቦታ ድረስ ተሄዱ። አማራው ቤቱ ቢሆን ይገሉታል፣ መጥተው የሚያመልክበት ቦታ ሄደው ይገሉታል። ስለዚህ ችግሩ አማራው ጋር አይደለም። አሁን ይህ 1960 አስተሳሰብ ኢትዮጵያኒስቱም ጋር አለ፣ ብአዴኑ ጋር አለ፣
ኦህዴዱ ጋር ኦነጉ ጋር ህዋቱ ጋር ዛሬው አማራው ተነስቷል ራሱን ለመከላከል whatever it is እንደ ህዝብ መጣበት እንደ ደረጃነት መጣበት ሰብሮ ያልፋል ለምን ለመኖር ነው እነሱ ለበጨቆኖ እኛ ለመኖር እነሱ መሬት ለመውረስ ነው እኛ ለመኖር እነሱ ናሽናል ፕሮጀክት ነው እኛ ለመኖር ሰው ለመኖር የሰው ልጅ የመጨረሻው አስሮንች እስከ ህቅታ ይታገላል ግን ችግሩ እሱ አይደለም የራሳቸውን ችግር ራሳቸው መፍታት አለባቸው በአማራ ደም የሚፈታች የ50 ዓመት ሞት አማራ ህዝብ የተፈታ የኦሮሞች ዛሬ የኦሮሞ ልጆች እንግዲህ በእርተኝነታችን 50 ዓመት ሞልቶታል ብለው ዛሬ የሚጨጋጨቁ ጭቅጭቅ አማሮች ገና አዲስ በእርተኛ ሆነ የምንጨጋጨቁ ጋር ተመሳሳይ እንትና ጃልመሮ ትግሬ ነው ይለዋል እኔ ዳውን ቅድም የአማራ ልጆች ና ትግሬ ነው የሚሉ አሉ ኢትዮጵያኒስቶች ስፔሻሊ ይላሉ እኛ ብሔርተኝነት ውስጥ ያለ የጀማሪ ብሔርተኛ ጥያቄ 50 ዓመት የሞላ ኦሮሞ ፖለቲካ ውስጥ ያ ጥያቄ ካለ ችግር አለ ማለት ገባ አይደል ስለዚህ አማራው የችግራቸው መፍቻ አይደለም አማራን ስለበጠበት አማራን ስለጎዳ አማራን ስለገደል ኦሮሞ በሰላም አይኖርም ችግሩም አይፈታም ችግሩ ከአማራ ሞት ውጪ ነው ወይም ከአማራን ከመቅፋት በላይ ነው በኦሮሞ ፖለቲካ ውስጥ መጫናቱ ፖለቲካ ስትመሰርት የረሳኸውን ባሪንቱ አስተውሰህ ስታሳጥፈው ችግርን ትፈታለህ በመንግስት ቢሮዎች ውስጥ ኦሮሚያ ላይ ያለውን የእምነት ተዋጽኦ የሚመስል ከለር ያለው ካቢኔ ስታደራ ችግሩን ትፈታለህ እንጂ አማራን ብገለው የሚፈታ ችግር አንድ አርሶ አደር አማራን ብትገለው ምን ይሰጣል ኃጢአት ከመግባት በስተቀር ምን አለው አንድ አርሶ አደር አማራ ቢበዛ የሚያርሰውን መሬት ነው ወጥቶስ ከዛው ጭቆ ደሃ ነው አይደል መብራት የሌለበት ቦታ ስልክ የሌለበት ቦታ እየኖረ ከእንስሳት አግሎ የሚኖርን አማራ ይገሉታል ያፈናቅሉታል ትርፍ ግን የለም ለውጥ አልመጣም እና እንዳንድ አማራ አደረጃጀት ሰንፈዋል የትግሬውም የኦሮሞ ምናምን በቃ ህዝባችንን ለማዳን የግዴታ እነሱ የሰነፉበትን ስራ እንሰራዋል ሁለቱ ነገር ይችን ተነጋግረን እንጨርስ ለአድማጭ ተመልካቾቻችንም ትንድንሰጥ በቀጣይነት እንደውም በሰዓት ገደብ አድርገን ርዕስ መርጠን እንነጋገርበታለን ብያለሁ ለማጠቃለል ያህል ማለት ነው ቅድም ከያዝናቸው መጨረሻ በእናንተ በአንድ አማራ ስብስብ ውስጥ ያላችሁት በእናንተ አረዳድ ይሄ ብሔርን የምትገልጹት ምን እንዴት ነው ብሔር ምንድን ነው ለእናንተ ብሔር የሚለውን ነገር ለምሳሌ ኢትዮጵያዊ ዜግነት እንጂ ማንነት የለም የሚል ቃል ቅድም ተጠቅመ ነበር መጀመሪያ አካባቢ ስንጀምር ማለት ነው ምን ማለት ነው ሁለቱ እንድትይዝልኝ ነው ብሔርን በተመለከተ በእናንተ አረዳድ ምንድን ነው ይሄ የኢትዮጵያ ዜግነት እንጂ ማንነት የለውም ያልከው ከምንድን ነው የሚወጣው ይሄ ኔሽን ቢልዲንግ ላይ ካልቸር መጫን ወይም ሃይማኖት መጫን ነው እንዴ ኔሽን ቢልዲንግ ማለት በሱ ብቻ ነው ተወስኖ የሚቀረው እሱንም ማብራሪያ ይፈልጋል በኋላ እንትን ከምንል ማለት ነው ሁለተኛው ቅድም ከተቀስካቸው ውስጥ ስታቲስቲክሱን ስሰራ 34% የእስልምና በአዴን እንኳን እንደሰጠ ጠቅሰ ነበረ ኦርቶዶክስ ውስጥ ተደርጓል ወይ እዛ ውስጥ ስታቲስቲክ ውስጥ ኦርቶዶክስ አለ ወይም ፕሮቴስታንት ውስጥ ተወክሏል ወይ ገባ ይሄ ሲጠቀስ ማለት ነው ከምን አንፃር ከምን አንግል ተቆጥሮ ነው ለምሳሌ እዚህኛው የኦሮሞ ተተንትኖ ከነ ስሙ የቀረበ ሲሆን በዚህ በአማራው ውስጥ ግን ምንድን ናቸው እነዚህ ሶስት ነገሮች የብሔር በእናንተ እንደገና ደግሞ የኢትዮጵያ ዜግነት እንጂ ማንነት የለም የሚለውን እና የመጨረሻዋን የኮታ የውክልና ኮታዋን በተመለከተ ዳታው እንዴት ነው የተገኘ የሚለውን እስቲ እሱን ተነጋግረን እንሰነባበት ጥሩ በቃ ወደ ኢትዮጵያዊነት ልምጣና ትልቁ የሁሉን ቀውስ ኢትዮጵያ ውስጥ የምታየው በሙሉ ኢትዮጵያ ውስጥ ኔሽን ቢልዲንግ ተሰርቷል ኢትዮጵያ የሚባል ማንነት አለ ብሎ አንድ እንደው ከእድሜ የጎደለ ሰው ዋለልኝ የሚባል ሰው አንድ ጽሁፍ ጻፈ 5 ገጽ ነው ጽሁፉ
በዛ ጽሑፍ ላይ ኢትዮጵያዊነት ማለት ሸማ መልበስ አማርኛ መናገር ኦርቶዶክስ መሆን ቀይ ኦሮሞ ልጆች በሙሉ ኦርቶማራ ኦርቶዶክስ መሆን ነው ማለት ነው። እንግዲህ በስሙ ተጽፎ ተሰጠው እንጂ እሱ አልጻፈውም ነው የሚሉት ነው ኦሮሞ ትክክል። አብዛኞቹ ጽሑፉ ላይ እሱ አንባቢ ነበር ጥሩ ኦራተርም ተናጋሪም ስለነበረ ኤርትራውያኑና የኦሮሞዎቹ ጥያቄ ከኋላ አለ ነው የሚባለው። ኦኬ እሽከት ኢትዮጵያ ውስጥ የተመሰረተ ከአማራ ብሔርተኛ ውጭ ያለ ድርጅት በሙሉ በዚህ ዶክመንት ያምናል። ወይተር ኢትዮጵያኒስት ኢዜማ ለምሳሌ ምን ይላል? ሁለት ቋንቋ ያልተናገረ ሰው አመራር አይመጣም። ምን ማለት ነው? አማሮች ሌላ ቋንቋ እንደማይናገሩ ያውቃሉ። አማራ ክልል የተወለደ ሰው ሌላ ቋንቋ የመናገር ምክንያት የለው። ስለዚህ ምን እያለ ነው? አማርኛ ተጭኗል ህዝብ ላይ። ትግሬው ላይ አይሰራም። ትግሬው ሌላ ቋንቋ አይችልም። ያው አማርኛ ይችላል። ኦብቪየስሊ የፈለገ ትግርኛ ቢሆንም ተኮላትፎን ቢሆን አማር። ስለዚህ ምን እያለ እንደሆነ ታውቃለህ? የአንድነት ኃይሉ እንኳን አማርኛ ኢትዮጵያዊነት የሚባለው ማንነት ውስጥ አማርኛ ቋንቋ ስለተጫነ የተጫነባቸው ሰዎች ሌላ ሁለተኛ ቋንቋ እያወሩ ነው፣ ነፃ ወጥተዋል ብሎ ያስባል። ስልጣን ለነሱ ነው፣ ለአማራ አንሰጥም ነው። አማራ ክልል የሚኖር ሰው ሁለተኛ ቋንቋ የመቻል ቻንስ የለውም። እንዴት ይቻል? እስቲ ንገር። የኢዜማ የዜጋ ፖለቲካ የአንድነት ኃይሉ እንኳን አማራን ይገፋል፣ ያምናል። ኢትዮጵያ የሚባል ማንነት አማርኛ ቋንቋ፣ ኦርቶዶክስ፣ እንጀራ መብላት፣ ሸማ መልበስ ብሎ እንደው ኢትዮጵያ ውስጥ ይህንን የማያደርጉ ብዙ ብሔሮች አሉ። ማን ነክቷቸዋል? ስለዚህ አልተፈጠረም። ለዚህ ነው ኢትዮጵያዊነት ምንድን ነው ካልከኝ፣ እንዲሁም አንድ አባባል አለ፣ ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም ይላል። ያ ማለት መልቲ ኤትኒክ የሆንን የተለያየ ብሔር ያለን የተለያየ ማንነቶች አሉ፣ ግን ኢትዮጵያ በምትባል አገር ውስጥ ለጋራ ጥቅም ተከባብረን ተዋደን አብረን የምንኖር ህዝቦች ነን። ታሪካችን አብሮ ያለ ጠላት ሲመጣ አብረን፣ ለምሳሌ ጣሊያን ቢመጣ አማራውን ኦሮሞ አልገፋውም፣ ወይ ኦሮሞ አማራውን አልገፋውም፣ ትግሬው አልተገፋፋንም። እርስ በርስ ሁላችንም ላይ የሚጫነውን ግን ጣሊያንነት ተዋግተናል። ወጥተን ኢቭን ጸብ ነበረ እርስ በርስ፣ በጣም ብዙ ጸቦች ነበሩ፣ ትተን ሄደን ተዋግተናል። ያ ማለት የሚጫንን ነገር በጣም የሚጸየፍ ማህበረሰብ ኢትዮጵያ ውስጥ እንዳለ ነው የሚያሳይ፣ እንኳን ነገስታቶቻችን ሊጭኑ። ስለዚህ በቃ እዚህ ጋር ነው ጨዋታው። ኢትዮጵያዊ የሚባል ማንነት አለ ካልክ ቶታሊ ዋለልኝን ሆንክን ማለት። ዋለልኝ ካሉ ሌላ ነገር አላለም። አማራ ጨቋኝ የሚለው ከዛ የተቀዳም ጭምር የዛ ኤክስፕላኔሽን ነው። ዋለልኝ የሚለው ኢትዮጵያ የሚባል ማንነት አለ፣ ኢትዮጵያ ብሔር ብሔረሰብ እስር ቤት ናት ሲልህ ኢትዮጵያ በሚባል ማንነት ተጨቁኗል። ጨቋኝ ተጨቋኝ ትርክትናይ ነው ያለው። ኤፌኮ በለው ኦነግ በለው እስቲ ኢትዮጵያ በሙሉ ፓርቲዎች አምጣና ቴብል ላይ ያስቀምጣቸውና ሰዎች ተጨቁነዋል ወይ ካልካቸው፣ አዎ ጭቆና ነበር ነው የሚለው። ነገስታቶቹ ጨቋኝ ናቸው። ይህን በአዴ እንድጠይቀው ያው ነገስታቶቹ ከኛም ቢሆኑ ጨቋኝ ናቸው ይላል። ሰው እዚህ ጋር ነው ነገሮች የተበላሸው። ይሄ በስነስርዓት ሁላችንም ማመን አለበት። እኛ የጫነው ቋንቋ የለም። ኦሮሞዎች ፈልገው ነው አማርኛ የተናገሩ። ካልቸራል አፕሮፕሪሽን አለ። ልክ ለምሳሌ ኢትዮጵያ ውስጥ ያሉ ልጆች እንግሊዘኛ ከኛ የተሻለ የሚያወሩ ልጆች አሉ። አሜሪካኖች ቋንቋ ጭኖባቸው ነው? አይደለም፣ በፍላጎት ነው። ስለዚህ ኢትዮጵያ የሚባል ማንነት የለም፣ ዜግነት ነው። በጋራ ያዳበር ናቸው ካልቸራል አፕሮፕሪሽን። አንዱን ካልቸር እኔ ወስዳል፣ ለምሳሌ የኦሮሞ ካልቸር ልወስድ ይችላሉ፣ የትግሬ ካልቸር ልወስድ ይችላሉ ምናምን። የካልቸር መስተጋብር እያደረግን አብረን ምንኖር፣ ያ መስተጋብር መተሳሰሪያችን ነው። ለምሳሌ ኦሮሞ እንጀራ ሲበላ ከአማራ ጋር ተሳሰረ፣ ኦሮሞ ሸማ ሲለብስ ከአማራ ጋር ተሳሰረ፣ ኦሮሞ አማርኛ ሲያወራ ከአማራ ጋር ተሳሰረ፣ አማራ ጭኮ ሲበላ ከኦሮሞ ጋር ተሳሰረ፣ ኦኬ አማራ የትግረኛ ጭፈራ ሲጨፍር ከትግሬ ጋር ተሳሰረ። እነዚህ ካልቸሮች ማስተሳሰሪያዎቻችን እንጂ ኦሮሞ ከኛ ብቻ አልወሰደም፣ እኛም ከነሱ የወሰድነው ነገር አለ፣ እየተጠቀምንም ያለ ነው አለ። ይህም በቃላት እኮ አንዳንዶች ኦሮምኛ ቃላቶች እኮ አማርኛ ውስጥ ገብተው ታገኛቸዋል። ኢትዮጵያዊነት ይሄ እንጂ አንድ ማንነት አለው ኢትዮጵያ ውስጥ። እውነት ላግኝስ ብትል ታገኛለህ? የለም። ስለ ችግሩ እዚህ ጋር ነው ያለው። ኔሽን ቢውልዲንግ ኢትዮጵያ ውስጥ ኢትዮጵያ ኢዝ ስቴት ኦኬ፣ ኢምፓየርም አይደለችው፣ ሌላውን ሰው በጉልበት ያስገባች አይደለችው። መሬቴ ብለው ነው ሚኒሊክ የአባቶች ርስት ብለው ነው የሄዱት። ኢትዮጵያ ኔሽን ስቴት ናት፣ ኔሽን ስቴት አይደለችው። ብሔር ማለት ማንነቱ የሚገለጽ ኦሮሞና አማራ መለያ ጋይድላይኖች አሉ፣ በስነ ስርዓት ልዩነቶች አሉ። ቋንቋ አለ፣ ስነ ልቦና አለ፣ ካልቸራል። ኧረ በጣም ሰፊ ነው።
ስለዚህ ኢትዮጵያ ውስጥ ኦሮሞና አማራ አንድ ብሔር ነው ልትል አትችልም አይደል? በቃ የብሔር ማንነት አይ ቲንክ ጆሴፍ ስታሊን ጥሩ አድርጎ አስቀምጦታል። በአንድ ስም ተመሳሳይ ስለሆነ ያለው ቋንቋ ያለው አንድ ቦታ የሚኖር ምናምን ምናምን ብሎ አስቀምጦታል። ደማይ ማንነትም አለው የእንትናዘር እንደሚባለው ከደማይ ማንነት ተጨማሪ ማለት ነው። ከደማይ ማንነትም ደግሞ አብሮ በመኖሪያ ማህበረሰብ በደሉንም መከራውንም አብሮ ሲያስተናግድ የኖረ ማህበረሰብ አንድ ብሔር ነው። ለዚህ ነው ለምሳሌ አድርግ ያለን ኦሮሞና ቱለማን ኦሮሞ ሲራራቁ ባህል ብሔር ብሔረሰብ ነው የሚመስሉ ባህላቸውን ስተ የተለያየ ብሔር ይመስሏል። ቋንቋ ብቻ ሲያገናኛቸው ታያለ። ሶ የብሔር ነገር በዚህ ልግለጸው። ሌላው የብአዴን ያልኩ ያው ብአዴን ሰነፍ ድርጅት ነው። እንደው ውራ የሚባለው ድርጅት በትግል ደረጃ ህዝቡን ሪፕሬዘንት አያደርግም ብዬ ማስበው ነው። እነሱ እንኳን አልተሳሳቱም ልልን ማለት ብዙ ቦታ በተቻላቸው መጠን ሞካክረዋል። በቂ ዳታ የለኝም፣ ስሞች ነበሩኝ አሁን ማግኘት አልቻልኩም። የብአዴን አመራሮች በሊስት አንድ ወቅት ስላየሁት 26% አካባቢ ያሳያል። እና ያው እንግዲህ የብአዴን ብዙ ነገራቸው ድብቅ ነው ታውቃለህ። የብአዴን ማሰልጠኛ ማኑዋላቸው የትም አታገኘውም። እኛ አፈላልገን ስናገኘው አጼዎቹ ጨቋኝ ናቸው፣ አጼዎቹ ከተማ ሊመሰርቱ ሄደው ህዝብ ጨፍጭፈው የሰው ባህል ወስደው አማራው እዛ ሄደው የሰው ባህል ሊዘርፍ የሰው መሬት ሊዘርፍ ምናምን ብሎ ተጽፏል። እነሱን ለማውጣት ከአማራ ክልል ውጭ ያለው ለእነሱ ነፍጠኛ ነው። ብአዴኖችን አሁን ኢዝሊ መለየት ስትፈልግ ከአማራ ክልል ውጭ ላለው ሰው አይጨነቁም፣ ጠላት ነው አንዳንድ የሚመስላቸው። ሶ ብአዴንም በዛ እናድርገው እና የፖለቲካው ቁልፉ ይመስለኛል፣ መፍቻው ይመስለኛል አሁን ላለንበት ውጥንቅጥ። ስልሳዎቹ ኢቨን አብይ እኮ ስልሳዎቹ ሲሰምቶ ታውቃለህ ይላል እነሱ ናቸው ምናምን። ለምንድን ነው የስልሳዎቹ የተነሱበትን ፖለቲካ መንካት ያልተፈለገው? ለምንድን ነው ያንን ስህተት ማረም ያልተፈለገው? ስለዚህ ኦሮሞ ችግሩን መፍታት ከፈለገ ይችን ስህተት አርሞ መጀመር አለበት። ትግሬ ህዝቡን መጥቀም ከፈለገ ተደጋጋሚ ጦርነት፣ የማያባራ ጦርነት፣ የመከዳት ስሜት ምናምን ውስጥ እንዳይገባ ከፈለገ ኢትዮጵያ ውስጥ ኔሽን ቢልዲንግ እውነት አማርኛ ለትግሮች አማሮች ሄደን አማርኛ ጭነንባቸዋል ማለት ለአፍ ራሱ በጣም ያሳፍር ነው። አድርገን አናቅ ትግሬው አጼ ዮሐንስ አይደሉ እንዴ? የአማርኛን እኮ ብሔራዊ የኢትዮጵያ ቋንቋ ያደረጉት እሳቸው ናቸው። እንደው መጫን ከተባለ በእምነትም በምንም በለው አግሬሲቭሊ ሲንቀሳቀሱ የነበሩት ኳስ ዮሐንስ ናቸው። ወደ ኦሮሞ ከሄድ በጣም ብዙ ብሔሮች እና አርባምቢ ሻርካ ምናምን የሚባሉ ብዙ ብሔሮች ራሱ ሲዳማ ሀዲያ ይለዋል። አሁን ለምሳሌ ሀዲያ ልጆች አርሲ እኮ ግማሹም ያንን ነው የሚሉ ገብቷል። የለም እኮ ዛሬ የትናንቱ ሀዲያ ዛሬ አርሲ ነው። አሲሚሌት በማድረግ ናሽናል ፕሮጀክት በመስራት እነሱ አንደኛ ናቸው። አማራው የዛሬ ናሽን ኢቨን ኔሽን መስራት አማራ የሚባል ማንነት መገንባት ገንብተዋል ብለው ካሰቡ እንኳን የዛሬ ሺህ ዓመታት ላይክ 2000 ዓመት ወይ 1500 ዓመት በፊት የጨረስ ነው ፕሮጀክት እንጂ በሚኒሊክ ተነስቶ እንዴት ነው አንተ ስታስ ሚኒሊክ ባስተዳደረው በጣም አጭር አስርት ዓመታት ውስጥ ኃይለስላሴ በአርባ ምናምን ዓመታት ውስጥ ሙሉ ኢትዮጵያን አማርኛ ተናጋሪ ነጭ ለባሽ ምናምን እንዴት ሊያደርጉት ይችላሉ? ስለዚህ የከተማ ስቴሪዮታይፕ ከተማ ስትመጣ ለምሳሌ አልጋነሽ የምትባል አማራ አዲስ አበባ ስትመጣ ቤቲ ልትባል ትችላለች። ጫሚሶ የሚባል ኦሮሞ አዲስ አበባ ሲመጣ ራሱን ተመስገን ሊል ይችላል። አዲስ አበባ ስትመጣ ከተማ ሊገፋ ይችላል። ከዛን ከተማ ሲደርሱ አብዛኞቹ አይ በቃ ተጨቁነናል፣ በስሜ ተገፍቻለሁ ምናምን አዲስ አበባ እኮ ለአልጋነሽ የማይመችም፣ ለጫሚሶ የማይመችም፣ ለቦንገር የማይመችም፣ ለኪዳነ ማርያም የማይመችም። ገብቷል ወይ? ብሩክ መሆን አለ ወይ ዳንኤል መሆን አለ። ይህንን አንደርስታንድ ማድረግ ያቃታቸው የስልሳዎቹ ተማሪዎች ትልቅ ቲዮሪ ይዘው መጡ። ኦሮሞ ተጨቁነሃል አሉት። እውነት አሁን የአባ ጅፋር ልጅ አባ ጆቢር ጣሊያን ድረስ ሄዶ ውይይት የሚያደርግ የራሱን ዲፕሎማቲክ ሪሌሽን የሚሰራ ኦሮሞ ተጨቁናል ስትለው ራሱ አያሳፍርም? የብርሃኑ ደሬሳ የደሬሳ አመንቴ ፋሚሊ የኢትዮጵያ አግሪካልቸራል ሚኒስተር ሆኖ ባልፎ ከቤተሰቦቹ በአደጋ ውስጥ አምጥቶ እንትን ነው ኦርፋን ነው አሳድገው ሚኒሊክ ጣይቱ ፕሮጀክት ነበራቸው። የቲም ልጆች ይሏቸዋል ሙስሊሞች፣ ወላጅ የሞተባቸው ልጆች ሰብስበው ያሳድጉ ነበር። አብዛኞቹ የምታያቸው ደረጃ ምናምን የደረሱት እነሱ ናቸው። አንዳርጋቸው ጽጌ እኮ አቶ ጽጌ ቤተሰባቸው አልቆ ከሀረር መጥተው ኃይለስላሴን ያሳደጓቸው
ኦርፋን ነበር በጣም ብዙ ሰው ወደ አዲስ አበባ እየመጣ ኦርፋኑ ምንም ያድግበት ነው ዘሩ ሳይጠየቅ ኦሮሞ ተጨቁኛለሁ ሲል መቼ ነው የተጨቁም ስለዚህ ይሄ ነው ስህተቱ አየ ይሄን ለማለት ግን ተጨቁኛለሁ ሲል አያምርበት ገባ ባክም ያረጋው ቲዮሪ ያስፈልጋል ያኔ ነው ኔሽን ቢልዲንግ ኢትዮጵያ ኔሽን ስቴት ናት ነው ኢትዮጵያኒስቱ አሁን ኢትዮጵያኒስቱ ለአማራው ስጋት የሆነው ብዙ ጊዜ እናንተም ኢትዮጵያን ትወዳላችሁ እኛም ኢትዮጵያን እንወዳለን አማሮችን እንወዳለን እንኳን ሞተን እላታል ዚያድ ባሬ ሲመጣ እኮ የሸዋ ሰው የጎጃም አማራ ነው ሄዶ ይሞት ማንም አይደለም ስለወደድ ነው ነው ያደረገው ፈልገን ያደረገው በተወረረ ቁጥር አገሩ አማራ መሬት ላይ የሚደርሰው እኮ ትግሬን አልፎ ነው አማራ መሬት የሚደርሰው አፋርን አልፎ እኛ ግን አፋር መሬት ጫፍ ሄደን ሞተናል ትግራይ መሬት ጫፍ ሄደን ሞተናል ኦሮሚያ ዛሬ ሶማሌ ጫፍ ሄደን ሞተናል ለምን ሞተን አማራ ጋር አልደረሰም እኮ ሳንነካ ሄደን እኮ ሰዓት ውስጥ ገብተናል ሶ እኛ ኢትዮጵያን ስንወድ በተግባር ነው ይሄ ግን ኢትዮጵያዊነት የዜጋ ፖለቲካው ምን ይላል ኔሽን ቢልዲንግ አለ ኢትዮጵያ የሚባል ማንነት አለ አማሮች ኢትዮጵያ የሚባል ማንነት ስገነቡ አማራነታችሁን አታችኋል እንደ ጨው አማምታችሁ ኢትዮጵያ ይሆናችኋል ስለዚህ አንድ የሰባት ቤት ጉራጌ ወይ አንድ ሌላም አካባቢ ልጅ አማርኛ ወራለው እንጀራ በላለው ነጭ ሸማ ለብሳለው ስለዚህ እኔም አማራ ነኝ በፖለቲካ እፈተፍታለሁ ብሎ ይመጣል ሲ ምን ማለት ነው የዋለልኝን ዶክመንት ማህተም ይመጣል ያለው ጨርሻው ግን ምንድን ነው የሚለው ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ስለዚህ አሳሪ ያለ ማለት አሳሪው አማራ ስለዚህ ትናንት ጋቢያችን አውጥተው ጥለውታል ትናንት አማርኛ እንናገርም ብለው አሜሪካ ያሉ ኦሮሞዎች ሚኒሶታ ብትሄድ በአማርኛ ስትሰድባቸው አማርኛ ይመልሱልሃል እንጂ አማርኛ ላለመናገር ትላ ቤታቸው እንጀራ በዶሮ ወጥ ይበላሉ ቤታቸው ልጆቻቸውን አማርኛ ያስተምራሉ ጥላቸው ማለት ነው እነዚህ ሰዎች አማርኛውን ቋንቋውን ሁሉን ገፉትና ለውጥ የለም ቢኮዝ በውሸት መነሻቸው ፕሬሚስ ውሸት ስለነበር ማለት ነው ገባ ከዛ መጨረሻ ምን እንደሆነ ታውቃለህ ለምን አማራውን አንገለውም ብሎ ወሰኑ በቃ ይህን ህዝብ ለምን አናጠፈው እንደውም ከማጥፋታችን በፊት አለ መንግስቱ ኃይለ ማርያም አማራ የለም ስንል ዝም ብሎ የተራራ ህዝብ ነው የለም እንበለው አሉ የለም ሲል እኮ ጄኖሳይድ አለ ጄኖሳይድ አልወርድም የለም አሉ የትኛውም በጣም ያስደነግጥ እኮ ለእኔ ያስደነግጠኝ ኦሮሞ ልጆች መጥተው የትግሬ ልጆች መጥተው አማራ የሚባል የለም ቅማንት አገው ምናምን ነው ምን እያለህ እንደሆነ ታውቃለህ የለህም ሲለ ብችል ብገል ደስ ይለኛል ነው አማርኛው ሌላ አይደለም ትርጉሙ ስለዚህ አማራውን ሸማው ምኑ ጣሉና ለውጥ አልመጣ ሲል ሸማውን እንወስዳለን አሁን ኦሮሞች እሬቻ ሲያከብሩ አማራ እሬቻ እንዳናከብር ከልክሎናል ከመንሶ ምናምን አመት በኋላ ተቋርጦ በኃይለስላሴ ጊዜ የተሻለ እሬቻ ነበር አዲስ አበባ ላይ ድብን ያለ ማየት ይቻላል ኢንተርኔት ላይ እሬቻውን ያከብራሉ እንዲ ኦሮሞች በተሻለ መልኩ በኃይለስላሴ ጊዜ ድብን ያለ በጣም የሚያምር ኃይለስላሴ ሄደው በስነስርዓት የሚጎበኙት ቅልጥ ያለ ክብረ በዓል ይደረግ ነበር የተቋረጠው ነው በሚኒቲክም ጊዜ የተቋረጠ የለም በኃይለስላሴ ጊዜ የተቋረጠ ደርግ አቋርጧል የኮሚኒስት ስለሆነ ለዚህ ሰዎች የተቋረጠው ብለው መጨረሻ ሲመጡ የኦሮሞ ልጆች እኔ ደንግጫለሁ አማሮች የሚለብሱትን ሸማ ለብሰው የኦሮሚያ ባንዲራውን ያባገደውን በሱ ጥልፍ አድርገውት መጡ የጠሉት ሸማን ታግለው አማርኛ ቋንቋን ታግለው መጨረሻ ላይ ራሳቸው ሸማውን ለብሰው መጡ አማርኛውን ይናገሩት ለኤቭሪቲንግ እኛ ነው ከዚ የተጠላሁት እኔ ነኝ እንደ ግለሰብ እንደ ህዝብ አማራ ነው የተጠሉት ባህሌን አልጠሉትም እስክስታውን አልጠሉትም ተጫነብን ያሉት እንግዲህ አስቡ ሸማ እስክስታ እንጀራ አማርኛ ቋንቋ ኦርቶዶክስ ለብናም በሙሉ መጀመሪያ እሱን አንፈልግም ብለው አማርኛ እናወራም ያሉ ኦሮሞች አሁን የኦሮሞ ወጣት ኦሮሞች ካሉ እርግጠኛ ሆኜ የምነግርህ አባቶቻቸው አማርኛ ያወሩ እያወቁ በአማርኛ ጆሮ በአማርኛ ተገላለሁ ብትለው መሳሪያ ብታወጣ ይሞታታል እንጂ አማርኛ ያወሩ ዛሬ ግን አዲሱ ደግሞ ትውልድ አሁን እየታገለን ያለው ትውልድ ደግሞ አማርኛውን ጃንማሮ ፍትትትፍት አድርገው ፊንፊኔ ብሎ የለም የሚያወራው አዲስ አበባ ብሎ ነው የሚያወራው ፖለቲካ ሰ ጃዋር በአማርኛ ነው ፖለቲካው የሚሰራው ስለዚህ ያንን ተጫነብን ያሉት ወሰዱት ከዛ ፉክክር እኮ ነው እንዲ አንዳንዴ እኮ አክሱምኛ ነው ይላል የአማራ ታሪክ የኛ ነው አንዳንዴ ሸነጥ ሲያደርጋቸው ሚኒሊክ እኮ ኦሮሞ ነው ይላል አይነስ የተጫነውን በሙሉ ንጉሱ ሳይቀር ሰይጣን ብሎ የሳሉት ጭራቅ ነው ሚኒሊክ ናዚ ነው ያሉት ሚኒሊክ ኦሮሞ ነው ይለዋል አየህ አሁን የሚያስደነግጠው ነገር እዚህ ጋር ነው የሚመጣው የተጠላ ነው እኛ አማሮች ግለሰቦቹ ህዝቡ ነው እንጂ የተጠላው
ባህላችን አልጥሉት ሜተጫን ያሉት አዶፕት ካረሙት ዛሬ ከወደዱት ችግር አለ መፈተሽ አለባቸው ፖለቲካዎቹና ለአማራው በጣም ስጋት በሚያደርስ መልኩ ለኔ ፐርሰናሊ ትንሽ ፖለቲካ ስለማት ሚነገሩት ቃላቶች ያስደነግጡዋል የሆነ ቀን ከንቅልፋችን ስንነቃ በጣም ዘግናኝ ነገር ሊፈጠር ይችላል እጅግ የታጠቀ ኃይል ኢትዮጵያ ውስጥ አለ ክፍተቶች ከተፈጠሩ አማራው ራሱን መከላከል ሌላ አማራ አለሽ ካልቻለ ምን ቆጥረው በመቶ ሺዎች አሜሪካ ብለው ኢንተርናሽናል ኮሚኒቲ ቁጥር ነው የሚቆጥረው ሩዋንዳዎች 800 ሺህ ሲጨፈጨፉ ባጭር ጊዜ ውስጥ በመቶ ምናምን ቀን ቁጥሩን ነው የቆጠሩት እንደውም ካጋሚ ክሊንተንን ጠርቶት የሬሳ ያጥንት የተሰበሰበበት ኮንቴነር ከፍቶ አሳየው this is what you do ነው ያለው እናንተ ያረጋችሁት ይሄ ነው አልደረሳችሁም ይሄ ሰው ሲያልቅ ነው ያለው so ዓለም የታወቀ ነው ስታልቅ በዜና እየሰራ ሊጮህል ይችላል አማራ ደግሞ እንደውም እድለኛ አይደለም ዜና የሚሰራልንም የለም so አማራው መድረሻ የለውም እንደውም ዘመነ ካሴ ብሎታ ያለው አምላኩና ክንዱ ነው በዚህ ሰዓት አማራው ራሱ በቃ የተጠላው አማራ ብቻ ነው ሸማ አልተጠላም ቋንቋ አልተጠላም ተጫን የተባለው በሙሉ አልተጠላም ሴቶቹ አልተጠሉም የተጠላው ህፃኑ ልጁ ስኮላሩ ምኑ ነው የተጠላው መሪዎቹ የፖለቲካ ሰዎች በሙሉ ሚስቶቻቸው አማሮች ናቸው በሙሉ አማሮች ናቸው ባንዲ ከላይ ከላይ ስንጀምር ከግርማዊ አፄ ምኒልክ እንመጣለን እዚህ ግርማዊ ቀዳማዊ ኃይለ ሥላሴ ስላሴ እንመጣለን መንግስቱ ኃይለማርያም ባንቺ ቢሻው እንመጣለን መለስ ዜናዊ አዜብ እንመጣለን አብይ ኃይለማርያም ደሳለኝ እንመጣለን እንደገና አብይ አህመድ ራሱ በደቡብ ብዙዎቹ ጎንደሮች ናቸው የሚገርም ነው ጎንደር ሰዎች ናቸው በሙሉ ጎንደሮች ናቸው ታማኝ ናቸው ስለሚባል ያው የጎንደር ሰው ለክሩሟች ነው ታማኝ ነው ስለሚባል ይመስለኛል ሶ አሁን ማየት ያለበት የተጠላው ግለሰቡ አንድ የአማራ አርሶ አደር እሱ ነው የተጠላው ታርጌት የሆኑ አሁን አማራ ጨቁነኛል ካሉኝ እኔን ጠርተው ጨቁነኛል ዘረ ጨቁኑኛል ካሉኝ ምንድነው የጨቁንኳችሁ ስል ቋንቋ ጭነህብናል አሁን ምንድነው የምትናገረው ስትለው በአማርኛ ድብን ባለ አማርኛ ጭነህብኛል ማቆም አለበት መናገር ጫና ከሆነ አይደል ነፃ ወጥቷል አይደለም ወቅቶች እኮ ሲመጡ ለምሳሌ እዚህ አሁን የኔ ልጆች ጀርመን መጥተዋል ስለዚህ ይህንን ቋንቋ ነው የሚችሉ ተጭኖባቸው አይደለም ሰርቫይቭ ማድረግ አለባቸው ከማህበረሰቡ ጋር አብሮ መኖር አለባቸው የቅርቡን እንመልከተው በዚህ በህወሓት ከመጣች በኋላ ማን አስገድዶት ነው ሰው ትግሬ አስገድዶት ነው ሙዚቃ ሲከፈት የትግርኛ ከትግሬ በላይ ይዘል የነበረው ይጨፍር የነበረው አብዛኛው ሰው ስሙን ራሱ ወደ ትግሬነት የቀየረው ለመኖር ነው አይደለም ግዳጅ የለውም ጨፍልቃ ትግሬ ካልሆንክ እንትና ልልህም ብላ አልነበረም አሁን እና አብይ ጊዜ ሲመጣም እያየሩ ነው ከኦሮሞ በላይ ኦሮሞ የሆነው ስሙን እስከ አባቱ ይጠራ የነበረ ሰው አሁን ፌስቡክ ላይ እኮ ሄዷል ቶሎሳ ፈይሳ መገርሳ የሚል ጨምሯል እኮ አንዳንዱ በቅድማያቱ ስቦ ማለት ነው ምናምን ዘለቀ እኮ ጠራ አይደል እንዲ አራት ነው አምስት ድረስ ሄዶ እኮ ኩምቢ ነው ምናምን የሚል ስም ይዞ መጣ እኮ አልሰማሁም ያ ምን አምጥቷል ምንሰልቅ ትግሬነትንም አልፎ ሁሉን አልፎ ኦሮሞ አለብኝ እኮ የኦሮሞ ሊያውም ታዋቂ ባላባት ነው ታዋቂ የልጅ ልጅ ነኝ ብሎ ነው ይመጣ ተመልከት እና አንዳንዴ እስክንድር እንዴት ነው የምታየው የእስክንድርን ትግል ለእኔ እስክንድርን እንዴት አየዋለሁ መሰለ እስክንድርን እኔ ትዊተርን ከመጀመሪያ ስጀምር ጀምሮ አይረን ማን ነው ምለው ብረቱ ማይሰበረው ነው ምለው ብዙ ሰውም በዛ ይጠረዋል እስክንድር ፖለቲካ ባያቅ ምን ባይ ምናም ማለት በጎበዝ በጣም ስማርት ነው በብዙ ፖለቲካ ፓርቲዎች ውስጥ ያለፈ ሁሉንም ገና ሲወለዱ ሲጸነሱ ሚያውቃቸው ህወሓት ስልጣን ሲይዝ ሚያውቃት አብይ ሲንቀሳቀስ ሚያውቀው አብይ ፖለቲካ ሳይጀምር እስክንድር ፖለቲካ ውስጥ ነበር አያውቅም ለሚሉ እንኳን በአያውቅ እንኳን እስክንድር አንድ ነገሩ የነፃነት ሰው እስክንድር ልክ እንደ ማንዴላ አድርገህ አስበው እስክንድር በነፃነት ያምናል ካየሁ እስክንድር ታጥቆ አይደለም ብልጽግና ሲገጥም የነበረ ለእኔ እስክንድር እንደው ነፃነት በሚለው ስም ብጠረው ራሱ ነፃነት አይዲያ ኦፍ ፍሪደም የሚለውን ቃል አሁን ለቼ ጉቬራ አይዲያ ኦፍ ፍሪደም እንትሰጠዋል አይደል እስክንድርን ከአማራም ከምንም ታጋይ ትንሽ ከፍ አድርገን
ነፃነት የሚለው ስም የምትሰጠው እሱ ፍሪደም በቃ በእኛ ዘመን ነፃነት የሚለው ስም የምትሰጠው እሱ እኔ ስለ ነፃነት ሳስብ እስክንድርን ነው ማስብ እስክንድር አስቡ የተማረው ሳንድፎርድ ትምህርት ቤት ነው በጣም ውድ የሆነ ትምህርት ቤት ነው በልጅነቱ የተማረው አሜሪካ ሞቶ ቤተሰቦቹ ዶክተሮች ምናምን ናቸው በጣም ፕሪቪሌጅ የሆነ ሰው ሳንድፎርድ ማለት የመለስ ልጅ የተማረችበት ምናምን ትምህርት ቤት ነው አስብ ከፍሎ የተማረ ልጅ ነው ባለስልጣን ልጅ ምናምን ሆኖ ከፍሎ ገንዘቡን አውጥቶ በጣም ውድ ገንዘብ ከዛ የተማረ ሰው ዛሬ ጎጃም ወይ ሸዋ ወይ የሆነ ቦታ ላይ እንደ አሮጌ ልብስ አድርጎ ሲታገል ስታየው ከዚህ በላይ የነፃነት አስተሳሰብ የለም አየ ነፃነት ማለት ገንዘብ የማይገዛው ስልጣን የማይገዛው ምንድን ነው ፌም የማይገዛው መታወቅ የማይገዛው ነፃነት ማለት በዚህ ትገልጿልና ለእኔ እስክንድርን ሳስበው ብዙ የአማራ ታጋይ ኢትዮጵያ ታጋይ ምናምን ይለዋል እኔ ትንሽ ከዛ ከፍ አደርገውና እስክንድር ኢዝ አን አይዲያ ኦፍ ፍሪደም ይህ ፍሪደምን ስታስብ እስክንድር ኢዝ አን አይዲያ ባይዘ እስክንድርነት አስተሳሰብም ጭምር ነው እስክንድር ግለሰባዊ አሁን አሳምኖ አስተሳሰብ አይደል ሁሉ ሰው አሳምኖ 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 የሚል አስተሳሰብ ስለሆነ እስክንድር አስተሳሰብ ነው ምን አይነት አስተሳሰብ ፍሪደም ነፃነት የሚሉ አስተሳሰብ ነው ለእኔ እንደዛ ነው ማየው እና የእስክንድር መንገድ ነፃነትን ያመጣል ቢኮዝ በየሱ የህይወት ልምምድም እንደዛው ስለሆነ ማለት ነው እንደዛ ነው ማየው ይብቃ በጣም ደስ ብሎኛል እግዚአብሔር በሚያውቀው ምሽቴን ነው የአበራው ምኑም ውይይቱ መነጋገሩ ደግሞ ምንም ጣልቃ ገብነት የለውም ሀሳብ መቆራረጥ የለውም እንትኖች ተመሳሳይ የሚቀር ጥያቄ ካለ ሰው ለህዝብ ነው መልእክት ማስተላልፈው ማቅረብ መጠየቅ መወያየት ወደ አንድ መምጣት በሁሉም ነገር እንስማማለን ማለት አይደለም በሁሉም ነገር እንግባባለን ማለት አይደለም ላለመስማማት መስማማትን ቀላል ነገር አይደለም እና ቤቶችን ማጠንከር መገፋፋት ሰው መምጣት የሚገረፍ ካለ መግረፍ የሚመታ ካለ እንደው ተቆጥቶ ጆሮ ይዞ ወደ አንድነት መምጣቱን እጅግ አድርጌ እንትንለዋለሁ ሜዳውንም መጠቀም ለማንም መንገደኛ ሜዳ ለቆ የመጫወቻ ሜዳ ለቆ እንደገና ደግሞ ቀላውጠ ሌላ ቦታ ሄደ ቀላውጠ ደጅ ጠንተ ዲፌንድ ለማድረግ መከራ ከምናይ መጠቀም እንችላለን ጥሩ አድማጭ አለን ጥሩ ተመልካች አለን ሁለተኛ ነገር ደግሞ ጥያቄም ሲመጣ እንኳን የማያከሩፍ መላሽ አለን ያው በፈለገ መልኩ ቢጠይቀኝ ደንታ አይደለም ይጠይቀኝ እኔ ጋ ያለውን እውነት ነግረዋለሁ የገባኝን ነግረዋለሁ የተረዳሁትን ነግረዋለሁ የማምነውን ነግረዋለሁ የግድ እሱ የሚያምነውን መሆን አይደለም የግድ እሱ የሚከተለውን መከተል አይደለም ያለብኝ እና ሀሳብ መፈራት የለበትም ጥያቄ የሚጠይቁ ሰዎችም ደግሞ ስህተት አላቸው ማለት አይደለም የአማራ ፖለቲካ በተለይ የተበላ ነው የተሸወደ ነው ብዙ ጊዜ ይዘውት ሄደው ከዙፋን ላይ ወይም ደግሞ ከእረፍት ቦታ ሰላም ቦታ ያደርሰናል ያሉት ሰው ቄራ እየወሰደ ሰውን እየገደለ ስለጨረሰ ነው አብዛኛው የአማራ ፖለቲካ የሚይዙት ሰዎች የበግ ለምድ የለበሱ ተኩላዎች ስለሆኑ ቀበሮች ስለሆኑ ሰው ተበልቶ በፍርሃት ውስጥ ስላለ እና ይበረክጋል አሁን ሲመጣ እንደኔ ኡ ብለህ ካልመጣ እኔ አማራ ፖለቲከኛ አይደለሁም እኔ አረንጌ ቆቱ ነኝ እኔ ቅብጥርቶ ነኝ ብዬ መጥቼ ግን አማራን ትግል የምደግፍበት ምክንያት ተናግሬያለሁ ስለዚህ ጎጃሜው ቢቆጣኝ ጎንደሬው ቢቆጣኝ ምን ቢቆጣኝ እንደ አማራነቱ መብቱ ነው እኔ ደግሞ ያንን ትግል የነፃነት አክሊሌ ነው ነፃነት የማገኝበት ነው ብዬ ያን ትግል መደገፍ ደግሞ እኔም መብቴ ነው አተግባባ ከዛ ውጭ ግን እናንተ አማራ የሆናችሁ ሰዎች ሌሎቻችሁን ብትሆኑ ያለውን ጥያቄ መምጣት አሁን ዩሪ እየሰማን ከሆነ ድምፁን አሰሚቻችኋለሁ ምናለ ይቻለ ይቺ ጊዜው አትለፍ ሲጨርስ ዩሪ ያለኝን አሁን ለህዝብ አልናገርም ለአንተ ነግርሃለሁ ለምን እንትን እንዳለ እናንተ ጎዋ ሄድ እኔ በዚህ ምክንያት አሁን እንትን እላለሁ ከዛ ግን ሶስታችን እንነጋገርና አደባባይ ወጥተን እኔም አቋሜን ይዤ እከራከራለሁ ግን ብሎ ያስቀመጠው ነገር አለ ሌሎችም ሰዎች ካሉ ይሄ ስድብ ሳይኖርበት ምን ሳይኖርበት ፖለቲካው የገባችሁ አካሄዱ የገባችሁ አንዳንዱ ሳይገባው ነው ይዞ ተነስቶ የሚሄደው እና ሁላችሁም ስህተተኛ ማለት አይደለም መጠርጠራችሁም ምን ማለታችሁም ጥሩ ነው መጥቶ መናገሩም ደግሞ ጥሩ ነው
ሌላ የሚጠየቅ ሰው ካለ አምጥቶ በጨዋ ደንብ እንደዚህ እንጠይቃለን። ያው ጓደኛዬ የጠየቀኝን ጥያቄ በሙሉ ጠይቄያለሁ እና ይቀራል ብየነገርኩት ማለት ነው። ጨረስኩ ነው ያለው የለኝም ብሎ ነው የጻፈልኝ። በቃ ተራግፈለት ማለት ነው፣ ወጣለት ማለት ነው። ኦኬ ትዝ ሲለው ደግሞ እንደሱ የቀረው ሰው ካለ አመጣለሁ። አንድ ሰው ደግሞ በጣም ሰፊ ጽፎልኛል፣ ጥያቄው ልክልሃለሁ፣ ለአንተ ለራስህ ልክልሃለሁ። በሚቀጥለው ቀን ስንገናኝ አንድ ሁለት ሶስት አራት ብለን ባጭር ባጭሩ ሳይንዛዛም ጠቅ ጠቅ አድርገን እናልፋለን፣ የብዙ ሰው ጥያቄ ስለሚሆን ማለት ነው። ስለዚህ በመከባበር በጨዋነት በእውቀት ሀሳብን መግለጥ መስማት ቀላል አይደለም። ለምሳሌ አሁን እስክንድርን የጠየቅኩ ቅድም ዘሜ ብለህ አልፈሃል። አሀ ብለው ደግሞ ጥያቄ የሆነባቸው ሰዎች ይኖራሉ ከሚል እሳቤ ነው። እስክንድር ምንድን ነው ለአንተ ስልህ፣ አሬ እስክንድር እንኳን አይመቸኝም እሱ ክብጥሮ ምናምን ብትል ይኸው አላልንም ነበር የሚሉ ሰው ባልተጠበቀ መልኩ የእስክንድርን ያመጣው ትላል። ዘመንም እኔ ደግሞ ምለው ዘመንም እስክንድርም ስህተት ካላቸው ይተቻል። ትራይኖት ለምን ተማማ ለምርባ አይተቸው? እነሱ መላእክት አይደሉም፣ እነሱ ከቅዱሳን እንዳንዱ አይደሉም። አይደለ እንዴ? ይሳሳታሉ። ምን ይላሉ? ይተቻሉ። ትችታቸውን ስህተታቸውን እያረሙ ይሄዳሉ። ደግሞ የምትተቸው የምትወደውን የምታፈቅረውን እንዳይወድቅብ የምትፈልገውን ሰው። ስለዚህ እኔ በዚህ አምናለሁ። ይህን ብዙ ሰው አይደፍረውም፣ እኔ ግን ደፍረዋል። የሐረርጌ መራታ ስለሆንኩ ማለት ነው። ጊዜህን ሰውተህ አንደኛ ፖለቲካ ስራህ ነው ለአንተ፣ እድሉን መጠቀም ስራህ ነው፣ ምንም ማድረግ ስራህ ነው። ቢሆንም ግን ይህን ጊዜ ሰውተህ መጥተህ ለህዝብ ጥያቄ መልስ ስለሰጠህ በአድማጭ ተመልካቾቼ ስም በሚሊዮን በሚቆጠሩ ይህንን ዝግጅት በተከታተሉት ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ በኤርትራውያን፣ በሁሉም ስም እጅግ አድርጌ ቆም ብዬ አመሰግናለሁ። ሳምንታዊ ፕሮግራም ይኖረናል፣ ቀኑን እነግርሃለሁ። በዚህ ቀን ተዘጋጅልሃለሁ። ቲክቶካችን ላይ ይመጣል። ወደፊት ደግሞ ወደ መረጃ ቴሌቪዥን ሄደን እንሄዳለን። አመሰግናለሁ። የምትለው ካለህ በልና እኛ ጸሎታችን እናድርግ። አንተም ወደ ራት አንድ ደቂቃ ልውሰድና ያው እንግዲህ ያነሳናቸውን የእምነት ኢሹዎቹ አሉ፣ በእምነት ጭቆናዎች አሉ። በኦነግ አሁን አባ ሳሙኤል የታሰሩ በጣም ብዙ የእስልምና እምነት ታጋዮች አሉ፣ ታርጌት ተደርገዋል በእምነታቸው ብዬ አስባለሁ። እነ ጃል አብዲ አሟሟት ምናምን ስንመለከት እና ይሄ አይነት አካሄድ ሞር የኦሮሞን ፖለቲካ በደንብ አንደርስታንድ ሰው ያደርገዋል። ችግሩ የት ጋ እንደሆነ፣ መፍትሄው የት ጋ እንደሆነ፣ ችግሩ መፍትሄው ውስጥ ግን አማራ የሚባል የለም እና ከዚህ ከጨዋታው አማራውን ሊያስወጡት ይገባል። ችግራቸውን በራሳቸው መፍታት አለባቸው። ሌላው በጣም እኔ ፐርሰናሊ በጣም አመሰግናለሁ። ያው ለማንም ማህበረሰብ አንተም ብዙ ጊዜ እንደምትለው ጥላቻ የለንም፣ አክብሮት አለን። አገሪቷ መላው ብሔር ብሔረሰብ የሚኖርባት ሀገር ስለሆነች ለሁላችንም ሰላም መሆን አለባት። ስለዚህ ችግሮች መፈታት አለባቸው። ካልሆነ በዚሁ ከተቀጠለ ቅድም ምልህ እኔ ፍርሃቴ ሌሊት የማያስተኛን ነገር ሊከሰት ይችላል። ያ ደግሞ አማራን አድምቶ ሌላን ህዝብ ትቶ የሚያልፍ አይደለም። አማራም ሰፊ ቁጥር ነው፣ ክንድ አለው፣ ብድርም በመመለስ የማይታማ ህዝብ ነው እና አብዛኛው ሰው ሞር ህዝብን ታርጌት ያላደረገ ነገር ላይ ፎከስ ቢያደርግላለሁ። ፐርሰናሊ ለአንተ ትልቅ ክብር አለ፣ ስፔሻሊ የሀቅ ሰው ስለሆነ ሰው ማይደፍረውን ሀቅ ስለምታወጣ ስለሚያስፈልግ ለሁሉ ስፔሻሊ ለአማራው እና ያ ቢለመድላለው በጣም አመሰግናለው። የሰሞኑንም ሰዎች ማመስገን እፈልጋለሁ። ቴንክ ዩ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሰላሙን አድማጭ ተመልካቾቻችን ወደኛ ተመልሰናል። የዛሬው መርሃ ግብራችን ይህንን ይመስል ነበረ። የቲክቶክ መንደሩ እንደምታዩት ግጥም ብሏል። እነስሌ ሁላ አሉ፣ እነስለሺ ፕሬዚዳንት ማሜ ማሜ ሁላ መጥቶ ነበር። ይሄ ቦታ አይደለም ለማለት ነው። እነስሌ የመሳሰሉትን ግን ስለሺ እንደዋወል እና ሀሳብ ካላችሁ እናንተን ደግሞ መነጋገር እንችላለን። ሰፋ ብለን ከተወያየን በኋላ ደግሞ በጋራም የምጠይቁት ጥያቄ ካላችሁ እንሄዳለን። እነ ከንቲባው
نبروك نزلك باولوس نيلياس اطنافو يكرر يلم بمولو بزوجو جوتوال ان النازير نورا هولا متوال زاري يا اورومو ليجوش يكرروا يلو رام برام بميغرم هنيتا هولم متوال ደስ የሚለው ደግሞ ምንም አይረበሽም ሐሳብ ያለው ሰው ገብቶ ሐሳቡን በእንትን ይናገራል ሌሎችንም እንዲህ በማምጣት እንትን እንላለ ማለት ነው ማሳሰቢያ ማሳሰቢያ ይሄንን ሁሉ ከተናገርን በኋላ እዚህ መጣችሁ እናመሰግናለን ከማለት ውጪ ምንም አይነት ነገር ሳይ ሳይ እናገራችሁ መጣችሁ ሌላ ሌላ ነገር የምታወሩ ሰዎች ካላችሁ ይናፍቃችኋል ይናፍቃችኋል እኛ ውይይታችንን ቀጥላለን ንግግራችንን ቀጥላለን እንትናችንን ቀጥላለን ሐሳብ ያለው ሰው ይምጣ ጥያቄ ያለው ሰው ይምጣ ይጠይቅ ከዚህ በላይ ምንም ልንረዳ ምንም ልናረግ አንችልም ማለት መጠየቅ ያለበት ጥያቄ ጠይቋል የሚቀሩ ጥያቄዎች አሉ ጥያቄ ላኩልኝ ልጆች አሉ ለሶስት ጠይቄ እንካለ ማለት ጊዜም ደግሞ በዚህ አናጠፋም ትግሉን ወደፊት ማስኬት ትግሉን ወደፊት ማስፈንጠር ያስፈልጋል ማለት ሌላው ሁሉ ጊዜ ነግራቸዋለሁ ይያልኩ የምረሳው ነገር አለ የኔን ስህተት አሁን ለምሳሌ የኔን ስህተት ለመፈለግ በአንድ እግራቸው ሲቆሙ ሲጸልዩ የሚያድሩ ሰዎች አሉ። ከኔ ላይ ስህተት ለማግኘት ማለት ነው። ከጽሁፌ ላይ፣ ከንግግሬ ላይ፣ ከምኔ ላይ ማለት ነው። የኔ ስህተት ተብሎ የሚወሰደው አይታችሁት ከሆነ ወይ ጎጃምን ያሉትን ከወቀስኩ፣ ወይ ጎንደር ያሉትን ከወቀስኩ፣ ወይ ወሎ ያሉትን ከወቀስኩ፣ ወይ ሸዋ ያሉትን ከወቀስኩ እነዚህ የባዕዴን ትርፍራፊዎች እና የኦሮሞ ፖለቲካ እና የትግሬ ፖለቲካ የሚሰሩ ሰዎች ግር ብለው ነው የሚመጡት። ግር ብለው ከአማራ ወገን ደግሞ ሳደባሉ የሚሉ ሰዎች ደግሞ የአገው ሸንጎና የቅማንት ሃይማኖት ተከታይ ነን የሚሉ በጣም ጥቂት ሰዎች ናቸው። የአማራ ስም ነው ያላቸው ከዛ በተረፈ በሌላ ገጽ አማራውን ሲሰድቡ የአማራን ትግል ለማኮላሸት ይፈልጋሉ። አንፈልግም አላዳምጣችሁም ስትሳደብ ስትጨቃጨቅ ብትሆን እዛው ሞጣ ቀራኒዮና ብሪጅስቶን ወይዘሮ ትግስት ቤት ገብተህ እርገጥ እርገጭው ዘመድኩንን እርገጥ እዛ ሄዶ መርገጥ ነው እንጂ እኔ አልሰማችሁ ማቃችኋለሁ በደንብ አድርጌ ነው ማቃችሁ በደንብ አድርጌ ያቃችኋለሁ ደግሞ አሁን ዛሬ አልናገራውም እንጂ በቃ እኔ አርቆቱ ነኝ አለቀ ይሄን ከተናገርኩ ከዚህ በላይ ልነግርህ የምችለው ነገር የለም እና የፈለኩትን መሆን መብቴ ነው የፈለኩትን አቋም ማራመድ መብቴ ነው የማህበረሰቡን ስነ ልቦና የማህበረሰቡን ብሶት የማህበረሰቡን እክል የማህበረሰቡን ነፃነት እስካረጋገጠለት ድረስ መሞት መገደል መፈናቀል በኢትዮጵያ ውስጥ እንደ ኢትዮጵያዊነት መኖር መብቱ ነው እስካልኩ ድረስ ሊከበርልኝ ይገባል። እኔ ስለ ፍልስጤም የሚጮሁትን የስልጤና የኦሮሞ እስላሞች ወይም ሌሎች ኢትዮጵያውያን ሌሎች ሀገሮች ምን አገባችሁ ብዬ አላቅም አልልም ነው አያገባኝም። መብታቸው እነሱ ለፍልስጤም እየጮሁ እነሱ ለእስራኤል እየጮሁ እነሱ እኔን መጥተው ለአማራ አትናገር ስለ አማራ አያገባም ከሚለኝ ገደል ግባ ነው ገደል ግባ ያገባኛል እንናገር ከተባለ በትግራይ ጦርነት ጊዜ ጁንታ ነበር የሚባለው ወያኔን በሏት ህዝቡን ተውት ስላልኩ ማለት ታ ጁንታ ድብ እንዲያለ ጁንታ ነበር አዲና እንደዛ በመሰደብ ይቅራ አይለኝም ቅሽሽ አይለኝም ትግራይን ቁጥብ የመጻፍ የጻፍኩበት መስከራው ተው የሚቀበሉኝ ስንት ነገር ያረኩበት ነው እኔ ነፍጠኛ ይሉኛ ስለ አማራ ስናገር ምናምን ምናምን ያፈለከውን በለኝ ከዋልድባ እስከ ዙራምባ ከኢምራነ ክርስቶስ እስከ ላሊበላ እስከ አሸተን ማርያም
اسكا يي بالبالا جورجيس ان يي يلبل ديما جورجيس هاي ماموتي انكراتتني اباطوچي بوراكي يتقبلكو بصالوت يتقبلكوبت منجسكا سمات ينغبابتن منجد ياسايون يصدق منجد ياسايون اباطوچي يالوبتن تگراي امارا اورومو مندزا دبو مندزا የት ኢትዮጵያ ውስጥ ያለ ቦታ እኔ ያልኩበት እኔ ያልተባረኩበት እኔ ህሊናዬ ለህሊና የሚጠቅም ስራ ያልሰራሁበት ቦታ የለም። ስለዚህ እኔን እዛ መፈረጃችንን በኢትዮጵያዊነት በኢትዮጵያ ጎሳ በፈለከው ክሰሰኝ። እኔ ጀርመን የቀረሁት ቲፒኤልኤፍ ኦነግ ነው ብላ ነው ስለ ኦሮሞዎች መገደል በመጻፍ ሁላችሁ የምታውቁ ስለሆነ ማለት ነው። ህዝብ ሰምተን ይሄ ኮተታም ዝም ብሎ ከስር ያለ የትኛውን ማህበረሰብ የማይወክል በስድብ በምን ያለ ሰው ሰምተን አቅማችን በሚፈቅደው ነገር አስተዋጽኦ ማድረግ ወደኋላ እንዳትሉ ወደኋላ ማንኛችሁም ወደኋላ እንዳትሉ የሚያሸንፈው ሀቅ ነው የሚያሸንፈው እውነት ነው የሚያሸንፈው ኢትዮጵያዊነት ነው ኢትዮጵያ ውስጥ ኢትዮጵያን የሚወድ ይሄን ሰንደቅ ዓላማ የሚወድ ለዚህ ሰንደቅ ዓላማ ክብር ሲል ደሙን አጥንቱን የሚያፈስ እሱ አሸናፊ ያሸንፋል አለቀ ሌላው ገለባ ነው ምንጫጫው ገለባ ነው ፀሐይ ሲወጣ የበረታ ፀሐይ ሲወጣ በኑ ተኖ የሚጠፋ ተኖ የሚጠፋ ነውና ይሄንን እንትን እንዳትሉ ሌላው ማሳሰቢያ መስጠው ሌላ ቦታ ስለተሰደብኩ ሌላ ቦታ እንትን ስለተባልኩ እየቆረጣችሁ ምትልኩልኝ ሰዎች አላችሁ ይሄን ሰው ያስጠንቀቀው እነዛ ሰዎች ደሞዜን የሚከፍሉኝ ናቸው እነዛ ሰዎች እኔን የሚያነቁ ናቸው እነዚያ ሰዎች እኔ ዝቅ ስል ነው እንጂ ከፍ የሚሉት እኔ በከፍታ እየበረርኩኝ እኔ በከፍታ ወደ ላይ እየተመነጠኩኝ እነሱ ጎትተው ሊጥሉኝ አይችሉም እኔም ወድቀው በራሴ ስተት ነው እኔም ወድቀው በራሴ ፋውል ነው እንጂ አሁን ደንበኛ አጥቂ ነኝ ደንበኛ ተከላካይ ነኝ ደንበኛ በረኛ ነኝ ደንበኛ አከፋፋይ ነኝ እግሬን ተጠንቅቄ አካሄዴን እጄን ተጠንቅቄ ፋውል እንዳልነካ አይኔን ተጠንቅቄ እንዳልመጣ ክፉ እንዳልመን እንዳልበት ተጠንቅቄ ጨዋታው ይጫወታለሁ ተጠንቅቄ በደንብ ተጠንቅቄ ማለት ነው ፋውል ስካንሰራው ድረስ እግዚአብሔርም ሰው ምንም ትነይ ፋውል ስሰራ ግን አንተ ብለኛ አይደለም ባናቴ ነው ምተከለው ባፍጢሜ ነው ምደፈው አንተ ስለጮክልኛል እንነሳም አንተ ስለሰደብከኛል እንነሳም እውነትን ስካያስኩ ድረስ ግን እቀጥላለሁ ማለት ደግሜ ነግራቸዋለሁ አሁን ደግሜ ነግራቸዋለሁ የአማራ ፖለቲካ ገንዘብ የለው የአማራ ፖለቲካ ገንዘብ የለው የአማራ ህዝብ ገንዘብ የሚሰጠው ለሚያርደው ለሚገለው ለሚሰድበው ነው የሚሰጠው ብዙ አማራዎች ኢትዮጵያዊነት በሚለው ማቀፍ ውስጥ ላለ ግን ድምጽ ለማይሆናቸው ነው ገንዘብ የሚያወጡት ሳንቲም የሚያወጡት ቤታቸውን የሚሸጡት መኪናቸውን የሚሸጡት ግንቦት ሰባት የስንቱን ኢትዮጵያዊ አማራ ቤት ነው የበላው መኪና ነው የበላው ደሞዝ ነው የበላው ንግድ ገንዘቡን ዶላሩን ነው የበላው አንድ ቀን ለአማራ ድምጽ ሆኖ የማያቅ አንድ ቀን ሆኖ የማያቅ እና እዚህ የአማራ ትግል ውስጥ ገንዘብ አይደለም እዚህ አማራ ትግል ውስጥ ጠንካራ ቆዳ የዙ የጆሮን ዞ ጆሮ ወፍራም ቆዳ ኖሮ ለሀቅ መታገል ነው ያለብህ እንጂ አማራ ትግል ውስጥ ገብቼ የአማራን ትግል ደግፋለሁ ድምጽ ሆናለሁ ስትል ሰቀቀን ነው የሚገጥመህ ገንዘብ የሚገኘው የኦሮሞ ትግል ውስጥ የኦሮሞ ትግል ውስጥ ኢትዮጵያዊነትን የምታፈርስ ከሆነ ኦርቶዶክስን የምታፈርስ ከሆነ ገንዘብ አለ የኦሮሚያ ቤተ ክህነት ነቀሲስ ሳሙኤል የሚባለው የኦሮሞን ቤተ ክህነት በአሜሪካ የሚመራው ወንድማችን ከዜሮ ድህነት ከዜሮ አፈርነት ስልማሞት የሚመስለውን ወንድማችንን እንዶ ያደረጉት እስላሞቹ ናቸው
ጎፈንድሚ ሲከፈትለት ሼክ አህመድ ሱልጣን ኑሪያ ምናምን $6,000 $300 $500 ያዋጡት የወለጋ ጴንጤና የኦሮሞ እስላም ነው። ለምን? ሳሙኤል ኦርቶዶክስን የሚያፈርስ የሚከፍል ስለሆነ እነሱ ማክፈል ማፍረስ ስለማይችሉ አባታችን ይያሉት መስቀል መሳደም ሲቀራቸው የኦሮሞ ፖለቲካ ውስጥ ገብተ ኢትዮጵያን የምታፈርስ አማራን የምትሰድብ ቤተክርስቲያንን የምታዋርድ ከሆነ ሀብታም ነው የምትሆነው። አማራ ፖለቲካ ውስጥ ስድብ ነው የምትጠጣው። የኔ ጌታ ስድብ ስድብ ሀቅ ስላለ እውነት ስላለ እግዚአብሔር ስላለ ግን እዚህ ውስጥ ያበረከት ይዘን ትሄዱ። ብዙዎቻችሁ የምትሳሳቱት ለዚህ ስለሆነ ማለት ነው። ብዙ ሰው የአማራን ፖለቲካ የሚሸሸው ለምንድን ከፊት የማይመጣው ለምንድን? ስድቡ ተቅማጥ ነው የሚያስይዘው፣ ትውከት ነው የሚያስይዘው። የአማራ ሰዎች የሚሳደቡት ስድብ ሞጣ ቀራኒዮ ጋር ሄዳችሁ ይዩ። እርገጥ ይላል፣ የጎጃም ሰው ነው እንግዲህ እሱ። እርገጥ ይላል። ያቺ ሴትዮዋ ደግሞ እዚህ ጀርመን ሆና ትረግጣለች፣ ትረግጣለች። እርገጥ እርገጥ ይላል። ሲጨርስ ደግሞ ዳሌና ወደ ዝሙቱ ይሄዳል፣ ወደ ስካሩ ይሄዳል፣ ወደ መጠጡ ይሄዳል። የሴቶችን የመቀመጫ ውፍረትና እንትን በአይኑ ቁጭ ብሎ እየበላ ይኖራል ማለት ነው። እና የአማራ ትግል የትግሬ ትግል በራሱ ይገዛል። ትግሬ ለሌላው አይጮህም እንጂ ትግሬ ስትጮህለት ደስ ይለዋል። ትግሬ እንድታለቅስለት እንጂ ትግሬ አብሮ አያለቅስም፣ አብሮ አያለቅስም። ትግሬ ሁልጊዜ ትግራይ ተጎዳ፣ እንደዚህ ተደፈረ፣ እንደዚህ ምናምን ሆነ እንድትለው ነው የሚፈልገው። ትግሬ አላቅሰኝ ነው እንጂ የሚል አያለቅስልን። ተራብካ አይልም፣ ተጠማ አይልም፣ ተሰደድካ አይልም። አዋጣልኝ ነው እንጂ የሚልን አዋጣልህ አይልም። ዝሆን አረገኝ ደግሞ መጣና እና እዛም ስትገባ ትሾማለህ፣ ትሸለማለህ። በጣም አንድ ስልጤ አለ፣ በጣም ስማርት የሆነ ስልጤ፣ ስማርት የሆነ አሁን ካናዳ ገብቷል። ስልጤ ነበር እና ማሜ ነው ምናምን የሚሉት ላዩ ላይ ሽንቱን የሚሸናው ልጅ ማለት በቃ ትግሬዎቹ ቀለቡት ነው የምላችሁ። ትግሬዎቹ ከትግሬ በላይ ነው የሚያለቅሰው። በስልጥኛ ትግርኛን አስቡት ሲያለቅስ፣ ወያን ወያን የሚለውን በስልጥኛ እንዴት እንደ በቃ እንደዚህ ነው የሚያለቅሰው። ከዛ ኦሮሞ ነው ደግሞ የሚሆነው። ለቅማንት ያለቅሳል፣ ቅማንት ምን እንደሆነ አያውቅም። ለአገው ያለቅሳል፣ ምን አያውቅም። ኦሮሞና የትግሬ ፖለቲከኞች ይሄንን ይዘው ስለሚሄዱ ማለት እና የአማራ ፖለቲካ ውስጥ ስላለው እነ ሞጣ እነማ እንደሚሉት የአማራን እየዘረፍኩ ምናምና መስሎ ካለ ተሳስታ። እየነገርኩ ነው፣ እዚሁ እየነገርኩ እኮ ነው። የአማራ ፖለቲካ ማለት እናቴ እናቴ ዱላ ይሻላል፣ ዱላ ይሻላል። እኔ ግን ይህን ሁሉ አሸንፌ ወጥቻለሁ። አሁን የጎንደር ሰዎችን ስናገር ጎንደሬ ነኝ ብሎ የሚጮህብኝ የለም። ዘመዴ እናስተካክላለን፣ ትክክል ነህ፣ ይሄ ስህተታችን ነው የሚለው። የጎጃም ልጆችን ስናገር ድሮም እሱ ጎጃምን አይወድም ድሮ ምናምን ትስዬ ምናምን የሚል ሰው የለም፣ የለም። ዘመዴ አሁን ዘመነ የነገረኝን ልንገራችሁ። የምታገኙ ደውላችሁ ጠይቁት። መጥተው ዘመነ እንዲኳለ ዘመድኩን ምናምን ምናምን ይሉታል። ራሱ የነገረኝን ነው የምነግራችሁ። እንግዲህ ምን ይደረግ፣ የሆነ ነገር አጥፍቼ ሊሆን ይችላል አልኳቸው ነው ያለኝ። እኔን ማለት ነው ዘመነ አለቀ እንጂ ምንም ነገር የለኝም። ኢትዮጵያ የምትድነው በአማራ የፖለቲካ ፍልስፍና ነው፣ አለቀ። ኢትዮጵያን የሚወዳት እሱ ስለሆነ ማለት ነው። ይህን እምነቴን ደግሞ መብቴን። እስቲ ተመልከቱ፣ ፌስቡክ ከተጀመረ ጀምሮ ዝልፍ ውልም አላልኩም፣ ሽብርክ አላልኩም። ብቻዬን አማራ ይቋቋም ብያለሁ። የአማራ የሚዲያ ይኑር ብያለሁ። የአማራ ፖለቲካ ፓርቲ ይኑር ብያለሁ። ብቻዬን እየተሰደብኩ አማራ ነፍጡን ካላነሳ በስተቀር ዘሩ ይጠፋል ብያለሁ። በቤተ ክርስቲያን ሰዎች እየተሰደብኩ፣ በጓደኞቼ እየተወገዝኩ፣ በኦሮሞ በትግሬው ዛቻና ክስ እየተመሰረተብኝ ድርቅ ብዬ አማራ ይሄ ነው የሚያዋጣው ብያለሁ። ዝልፍ አላልኩም። የደከመ ሲመስል የጠፋ
ሲመስል ሲታሰር ሲሞት እንቅልፍ አጥቼ ቆያለሁ። አንድ ቀን ሽብርክ አላልኩ። ሰው እኮ ሲመቸው ኦሮሞ ይሆናል፣ ሲመቸው ትግሬ ይሆናል፣ ሲመቸው ጉራጌ ይሆናል፣ ሲመቸው ምናምን ይሆናል። ሲከፋው ደግሞ ሽብርክ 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 ይላል። ለከፈለው ነው የሚጮኸው። ዮኒ ማኛ በሉት እስላም ይሆናል፣ ሲፈልግ አገው ይሆናል፣ ሲፈልግ ኦሮሞ ይሆናል። በዚህ ሚዲያ ላይ የማታውቁት ሰው የለም። እስቲ ዘመድኩን ከኦርቶዶክስነቱና ከኢትዮጵያዊነቱ ዝቅ ብሎ ከሆነ ንገሩኝ እስቲ። የለም ያስቀመጣችሁኝ ወንበር ላይ ነው የምታገኙኝ። ያስቀመጣችሁኝ ወንበር ላይ ነው የምታገኙኝ። ከወንበር የተነስቼ አላውቅም። አንዳንድ ሰው ቅዳሴ ሲያስቀድስ ቦታ አለው ቦታ አለው። እዛ ቦታ ሲቆም መንፈስ ቅዱስ የሚያገኘው እግዚአብሔር የሚያገኘው የሚያየው የሚባርከው ስለሚመስለው ቅዳሴ ሰዓት ሲሄድ ራሱ ሰዎች ያን ቦታ በተለምዶ ሁልጊዜ የምትቆሙበት ከሆነ በተለምዶ ሰዎች መጥተው አይቆሙበትም፣ አዲስ ሰው ካልመጣ በስተቀር። እዚህ ጋር ያ ልጅ ነው የሚቆመው፣ ያቺ ሴትዮ ናት የምትቆመው ብለው ይለቁላቸዋል። አለቀ። እንዲህ 40 ዓመት 50 ዓመት ሞት እስኪለያቸው ድረስ የሚያስቀድሱበትን ቦታ የማይለቁ ሰዎች አሉ። ካልባረከኝ አለቅም የሚሉ ሰዎች አሉ። እኔም ምርጫዬ ነው ይሄ። ለምን መረጥክ አያገባም። አንተ ማዶናን ትወዳታለህ፣ ማይክል ጃክሰንን ትወደዋለህ። አዎ የውጭ ሀገር ዘፋኝ ሲመጣ አቅልህን ትስታለህ፣ ፌንት ትወጣለህ። መብት ነው። የአሜሪካ አክተሮችን የህንድ አክተሮችን አቅልህን እስክትስት ትወዳቸዋለህ፣ መብት ነው። ቅድም እንዳልኩት የፊልስጤምና የእስራኤል ደጋፊ የሆነ መከራ ታበላላለህ፣ መብት ነው። የእኔም መብቴ ይከበርልኝ ምን አገባ የለምትሉ ሰዎች ማለት ነው። ስለዚህ ንከስ። እኔ ዛሬ ብዙ ጀግኖችን አፍርቻለሁ። ዛሬ ሚሊዮን ሰዎችን አግኝቻለሁ። ዛሬ የኢትዮጵያን ክብር ይመልሳሉ የምላቸው ኢንጂነሮች፣ ዶክተሮች በረሃ ገብተዋል፣ ጫካ ገብተዋል። የኢትዮጵያን ትንሣኤ የሚያረጋግጡ የቁርጥ ቀን ልጆች አጋምና ቀጋ እየበሉ ብርድና ፀሐይ እየመታቸው በረሃ ላይ ናቸው። ዛሬ የአማራው መታረድ ቀንሷል። ዛሬ የአማራው አይሰደብም። ዛሬ አማራው ለምን ጠመንጃ ያነሳል? ለምን መነጋገር አንችልም? ለምን እንደዚህ ልምምጥ ላይ ነው ያለው? ዛሬ አማራን እንዲህ ያስደረገው ጡንቻው ነው። አማራን እዚህ ውስጥ ያስገባው ማን? አልቃሻ ሰው ዓለም አይወድም። አልቃሻ ሰው። ሴቶች እውነቱን ተናገሩ። ሴቶች እውነት ተናገሩ። ምን አይነት ወንድ ነው የምትወዱት? እቺ የመድረኳን ሃኒ ማሚ ስዊቲ ምናምን የሚላችሁን አይደለም። እውነት እንነጋገር። ሎቲ ያንጠለጠለ እዚህ ጋር ፍሪ ተሰርቶ የሚለውን ነው የምትወዱት የምትወዱት ወይስ ፖስተር የሚል? ለምን እንደኔ ኩርማን አጭርም ሆኖ የምመችል አቋም ያለው ሰራተኛ በላቡ በወዙ ጥሮ የሚበላ ፖስታራ ነው እንጂ ከአንቺ የባሰ አልቃሻ ትወጃለሽ? የአማራን እንግልት የአማራን ስቃይ ለመቀነስ ጫካ ስለገቡ
አሁንም አማራ ሆኖ እኮ ይሄን ትግል የማይደግፍ አለ ገረድ አማራ ሆኖ እኮ ይሄን ትግል በጎሪጥም ያለ ሆዳም አሁንም ኢትዮጵያዊ ነኝ እያለ አማራ ሲገደል እየሳቀ ለሚሉ የሚቀልብ አለ እኮ አይምሮ የተሰለበ ገረድ የሆነ ባሪያ የሆነ ይህንን ኮተታም እሱን እዛ ባለበት ይቀመጥ ሲነቃ ይነቃል ሲነቃ ይነቃል አለቀ ይህን ባንዲራ የያዘው አማራ ወደፊት ይመጣል ያሸንፋል በሙሉ ልቤ ነው የምናገረው በሙሉ ልቤ የፈለግከውን በለኝ ኦሮሞቹ እኔ ነፍጠኛ እሱ ጎንደሬ ነው ይሉኛል እሱ ጎጃሜ ነው ይሉኛል አንዳንዴ ሸዋ ልጅ ነው ይሉኛል አንዳንዴ ወሎ ልጅ ነው ይሉኛል የፈለገውን በለኝ ነኝ ሁሉንም ነኝ ጎንደሬም ነኝ የቅድመ አያቶቼን ጓዳ ጭን በደጃፋቸው ላይ ያለፈውን ማን ያውቃል ጎንደሬም ነኝ ጎጃሜም ነኝ ወሎዬም ነኝ ከሸዋም ነኝ ግንባሱ ደግሞ ተነስቶ እሱማ የሽሬ ትግሬ ነው የአክሱም ትግሬ ነው የአዲግራት ትግሬ ነው ዘመድ ኩን ብሎ አማራ የለም ይላል ነኝ የአክሱም ልጅ ነኝ አግኝቸው ነው የሽሬ ልጅ ነኝ አግኝቸው ነው የትግራይ ልጅ ነኝ አግኝቸው ነው ግማሹ ተነስቶ አይደለም እሱ ከአሩሲ ነው እሱ ከባሌ ነው እሱ ከጅማ ነው አረ ወለጋ ሰው ነው አይደለም የአረርጌ ቆቱ ነው ይላል ነኝ አግኝቸው ነው ወይ አግኝቸው ነው ወይ እንኳን ከቤላሩስ አላልከኝ እንኳን ከውጁምቡራ አላልከኝ እንኳን ከውጋዱጉ አላልከኝ እንጂ ኢትዮጵያ ውስጥ ባለ በየትኛውም ብሔር ብትፈርጀኝ ነኝ ደስ ብሎኝ ይቀበሏለሁ የሚያሳፍር ብሔር የለም የሚያሳፍር የፖለቲካ ፓርቲ እንጂ የሚያሳፍር ብሔር የለም የኢትዮጵያ ብሔር ሁሉም የሚያኮሩ እንዳቅማቸው ልብስ የሌላቸው እርቃናቸውን የሚሄዱት የደቡብ ኢትዮጵያ ብሔር ብሔረሰቦች እራሳቸው የሚያኮራ ፍቅር የሚያኮራ እውነት የሚያኮራ እንጣላቸው አላፍርባቸው ጌጦቼ ናቸው እውነቶቼ ናቸው ውበቶቼ ናቸው በዚህ መጠን የተነጋገርን እንሄዳለን ማለት ነው ስለዚህ ሁላችሁም በመሰረቱ የአማራን ትግል መደገፍ ኢትዮጵያ እንድትተርፍልህ ማድረግ ነው ጉራጌ በኦሮሞ ፖለቲከኞች እየተዋጠ ነው ግን ብቻውን ተዋግቶ ማሸነፍ አይችልም ይህንን የኦሮሞማ ሰልቃጭ ቡድን ሊያስቆም የሚችለው አማራ ብቻ ነው በቃ አመን ወደ ላይ ውጣ ወደ ታች ውጣ አማራ ብቻ ነው ማስቆም የሚችለው ይህን ሰልቃጭ ይህን ዋጭ ይህን ገንጣይ ቡድን ማስቆም የሚችለው አማራ ብቻ ነው ጉራጌ በለው ወላይታ በለው ሲዳማ በለው ማ በለው ከመዋጥህ በፊት ከመሰልቀጥ በፊት መቆም ያለብህ ከአማራ ጋር አማራ ማንነትን ሳያጠፋ አማራ ምንነትን ሳያጠፋ አማራ ባህልን ሃይማኖትን ካልቸርን ጠብቆ አቆይቶላሉ በዘመናቱ ዛሬ የመጡትስ ጥቁር ውሃን ከሲዳማ ቢሻንጉራቻ ብለውልሃል ሲዳማ በቅርቡ ይዋጣል አክሱም አከሱማ ነው ብለዋል ትግሬ ይውጡሃል መቀሌ መቀሌ ነው መስቀለኛ መንገድ ነው ብለዋል ይውጡሃል መተማ ሞቱማ ነው ብለው ይውጡታል አማራ አልዋጥም ብሏል ቤኒሻንጉል የኦሮሞ ነው ኦሮሞስ መግባት አለበት ብለዋል ይውጡታል ጋምቤላ ሄደዋል ይውጡታል ሰልቃጭ ነው ዋጭ ነው ላለመዋጥ ከፈለክ የአማራን ትግል ደግፍ አለቀ አለቀ ኤርትራ ገብተውላል አከሱማ እያሉ ነው ሲሲሊ ብለዋል ባህር ተሻግረው ጣሊያን ውስጥ ያለው ሲሲሊ ማለት ኦሮሞ ነው ብለዋል ማሊ የሚባለው ሀገር ማሊ ነው ብለዋል አለቀ ኬንያ አሁን ፈርታ ከአብይ አህመድ ጋር ግንኙነቷን እያቆመች ነው ኬንያ ራሷ ኦሮሞ ናት እንውጣት አለን ብለዋል ደፋሮች ናቸው ባሬንቱ ማለት ብለዋል የሆነ በቃ ሰጥተውታል ባሬንቱ ከረን ከራንኩኔሰ አስመራ አሲመራ በቃ ጥምጥም ነው ብለዋል
ስም ይሰጡታል ወደ ኦሮምኛ ይቀይሩታል ስለዚህ የኦሮሞ ህዝብ አይደለም ይሄን የሚያደርገው እነዚህ ሰልቃጮች ሰርተው መብላት የማይችሉ የበሰለ ምግብ የሚፈልጉ ሀገሪቷን ካዝኗን ባዶ ያስቀሩ ሂሳብ መስራት ገንዘብ ማምጣት የማይችሉ የበሰለ መብላት የተቀመጠ ብቻ ላይ ተሹሞ ተዘፍዝፎ መብላት የለመዱ ሰልቃጮች የዘላን ባህሪ ያላቸው ቁጭ ብለው ተረጋግተው አብስለው መብላት የማይችሉ የተከመረ እህል የደረሰ እህል የሚያቃጥሉ ለገበሬ ማዳበሪያ የሚከለክሉ ምርጥ ዘር የሚከለክሉ መሀይሞች ደንቆሮች ስለዚህ እነዚህን እንትን ማለት ያስፈልጋል ማለት ነው እና ይሄ ነው የገባችሁ መሰለኝ እንጨርስ አንድ ደቂቃ ሰጣችኋለሁ ድል አማራ ፋኖ ነው በልልኛ አንድ ጊዜ ድል አማራ ፋኖ ነው ታይ ድል አማራ ፋኖ ነው ድል ለተገፋው ለአማራ ህዝብ ቶሎ በል ከዛ ወደ ጸሎት ቶሎ በል ቶሎ በል ቶሎ በል ድል አማራ ፋኖ ነው የስ የስ ቶሎ በል ጨርሰናል እናመሰግናለን በሉ ለጸሎት እንነሳ በሰላም ያለን አምላካችን በሰላም ያሳድረን መሐሪው አምላክ ይማረን ይቅር ይበለን የሰማነውን በልቦናችን ያሳድርብን ማሪ አምላክ ይማረን ይቅር ይበለን እግዚአብሔር አምላካችን እግዚአብሔር ንጉሳችን እግዚአብሔር አባታችን እግዚአብሔር መድኃኒታችን እሱ እግዚአብሔር አምላካችን ሀገራችን ኢትዮጵያን ሰላም ያድርግልን ማህሏን ገነት ዳሯን እሳት ያድርግልን ከመጣው መከራ መቅሰፍት እግዚአብሔር ይሰውረን ሰውን ከስደት ሀገሩን ከጥፋት ይከላከልልን የምንኖርበትንም ሀገር ዓለም እግዚአብሔር ሰላሙን ፍቅሩን አንድነቱን ይስጥልን ጸብን ክርክርን ጦርነትንና የጦርነትን ወሬ ሁሉ ከላያችን ላይ ያስወግድልን በሰላም ያስመሸን አምላካችን በሰላም ያሳድረን አሜን አባታችን ሆይ ብለን እንጸልይ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስትህ ትምጣ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችን ስጠን ዛሬ በደላችን ይቅር በለን እኛ የበደሉን ይቅር እንደምንል አቤቱ ይቅርተን ማታበይ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም መላኩ ቅዱስ ገብርኤል ሰላምታ ሰላም ይሻለው በሀሳብሽ ድንግል ነሽ በስጋሽም ድንግል ነሽ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሌሎች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ድንግል ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነው እና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ከሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን ሰላም ሁኑልን ሰላም እደሩልን ሰላም ያገናኘን በየጊዜው እንዲህ ለመገናኘት እንሞክራለን ቲክቶክ ግሩም ነገር ነው ሻሎም ሰላም